በነገራችን ላይ አወል ላይቭ ነን። ኦ እሺ። ሰላም ጤና ይስጥልን ተመልካቾቻችን። ይህ የኮንቨርሴሽንስ ኢን አይዲያስ ፕሮግራም ነው። ፕሮግራሙን አዘጋጅቼ ማቀርብላችሁ እኔ አወል ቃሲም ነኝ። ዛሬ የምናወራበት ወይም ንወያይበት ሐሳብ solidarity in the age of nationalism እንደ ደሞ አጋርነት ብሔርተኝነት በተንሰራፋበት ዘመን ብለን ራፍሊ ልንተረጉመው እንችላለን። ይሄም ማለት ነው በአሁኑ ጊዜ ብሔርተኝነት ከአውሮፓ እስከ አሜሪካ፣ አፍሪካ ውስጥ፣ ሚድል ኢስት ውስጥ በጣም ከፍተኛ የሆነ ኖርማቲቭ ፓወር ያለው ህዝብን የማንቀሳቀስ ኃይል ያለው የፖለቲካ ዲስኮርስ ሆኖ እየወጣበት ያለበት ሁኔታ ነው ያለው። በዚህ ኮንቴክስት ውስጥ የራሱ ያለበትን ኢንክሌቭ ተሻግሮ ሌላውን ብሔር ሌላውን አገር ካንተ ጋር ነኝ ካንተ ጋር ቆማለሁኝ የሚለው ጽንሰ ሐሳብ ይሄ ሶሊዳሪቲ የምንለው አንዳንድ ሰዎች ዩኒቲ ወይም አንድነት ሊሉት ይችላሉ በተወሰነ ደረጃ የሚመሳሰሉ ጽንሰ ሐሳቦችን ነው የሚይዙት እነዚህ ቃላት ግን ወደ ውስጥ ገብተን ስናይ የተለያየ እንድምታ አላቸው። ስለዚህ ናሽናሊዝም በጣም ጎልቶ እየወጣበት ያለበት ሁኔታ አለ ኢትዮጵያ ውስጥም ከኢትዮጵያ ውጭም ማለት ነው። በዚህ ኮንቴክስት ውስጥ ታሪካዊ የሆነ ልዩነት ያላቸው በተዘሰም ታይም ደግሞ ግልጽ የሆነ ትስስር ያላቸው በዚህ በብሔርተኝነት ስሜት በአንዳንድ ጊዜ ልዩነት በአንዳንድ ጊዜ መቀራረብ የሚያሳዩ የተለያዩ ብሔር ብሔረሰቦች፣ ህዝቦች፣ ፖለቲካ ግሩፖች በምን አይነት መልኩ አጋርነትን ሊያሳዩ ይችላሉ? በተለይም ደግሞ ሁለት ግሩፖች ተመሳሳይ የሆነ ችግር ፖለቲካዊ ችግር ካለባቸው በምን አይነት መልኩ ነው ያንን ናሽናሊስት የሆነ መነጋገር እንዳይችሉ ችግሮችን አብሮ ሶስቱ መፍታት እንዳይችሉ የሚያደርጉ ነገሮችን በምን አይነት መልኩ ተቋቁሞ ነገሮችን መቀየር ይችላሉ? የጋራ ችግራቸው ላይ በምን መልኩ አብሮ መስራት ይችላሉ? ምንስ ነገሮች ላይ እናራው? ከዛ ጋር ያይዘን ሞር ስፔሲፊክሊ የምናነሳው ቢስ የኦሮሞ እና የአማራን ጉዳይ ነው። በቅርብ ጊዜ የኦሮሚያ መንግስት ወደ አማራ ክልል በመጓዝ ከክልሉ ገዢ ፓርቲ ጋር ያደረጋቸው ጉብኝቶችን ወይም ጉብኝትን እናነሳለን። ይሄ ምን ማለት ነው? ህዝባዊ ዲፕሎማሲ ነው ወይስ ፓርቲዎች ያደረጉት ግንኙነት ነው? ከፓርቲው ባለፈ ስለ ህዝቡ የሚለን ምንድን ነው? አሁን አገሪቷ ላይ የተደረጉ ያሉ የተለያዩ የለውጥ ፍላጎቶች ትግሎች አሉ። ስለዚህ ምንድን ነው ያለው ኢምፕሊኬሽን የሚለው ላይ እናወራለን። እዚህ ጉዳይ ላይ ለማውራት ሶስት እንግዶችን ጋብዣለሁ። ከዋሽንግተን ዲሲ አቶ ያሬድ ጥበቡ። አቶ ያሬድ ጥበቡ በአሁኑ ጊዜ ለፌደራል መንግስት አሜሪካ ነገር ነው የሚሰሩት። የኒውክሌር ሬጉላቶሪ ኮሚሽን ለሚባል ፌደራል ኤጀንሲ ሲኒየር ኮንሰልተንት ናቸው። እንደዚሁ በኢትዮጵያ ጉዳይ ላይ የተለያየ ጊዜ ትንታኔ በመስጠት ይታወቃሉ። ከስዊድን አቶ መስፍን ነጋሽ የቀድሞ የአዲስ ነገር ጋዜጣ ዋና አዘጋጅ ነበሩ። በአሁኑ ጊዜ በስዊድን ሀገር የሚገኝ ሲቪል ራይትስ ዲፌንደርስ የሚባል የሰብአዊ መብት ድርጅት የፕሮግራም ዳይሬክተር ናቸው። እንደዚሁም የዋዜማ ሬዲዮ መስራችና ባልደረባ ናቸው። ከአምስተርዳም ኔዘርላንድስ አቶ ገረሱ ቱፋ ከዚህ በፊት በኦሮሞ ተማሪዎች ንቅናቄ ውስጥ የሚታወቁ አሁንም በኦሮሞ ሕዝብ ትግል ላይ እዚህ ዲያስፖራ ውስጥ በተለያዩ ሁኔታ በተለያየ ካፓሲቲ ይሳተፋሉ። ሶስታችሁንም እንግዶች በጣም አድርጌ ላመሰግናችሁ እፈልጋለሁ። እስቲ መጀመሪያ ላይ ትንሽ ነካ ወዳደረግኩት ነጥብ ልመልሳችሁ። ይሄም አንዳንድ ጊዜ እነዚህ በተለይም በኦሮሞና በአማራ መካከል ያሉት ልዩነቶች ህዝባዊ ልዩነቶች ወይም ደግሞ በሁለቱ ህዝብ መካከል እንዳለ ችግር ተደርጎ የሚቀመጥበት ሁኔታ አለ። አንዳንዴ ደግሞ አይ የህዝቡ ልዩነት አይደለም፣ በህዝብ መካከል የነበረ ችግር አይደለም፣ የኤሊት ችግር ነው፣ በገዢው መደብ የተደረገ ድርጊት ነው የደረሰው ጉዳት ማለት ነው የሚሉ አሉ።
በኤሊቱ አካባቢ ያለውና በአንድ ግሩፕ ገዢ መደብ የሚደረጉ ድርጊቶች ነሰሰርሊ እዛው አይቀሩም፣ ተንጠልጥለው እዛው ተገድቦ አይቀሩም። ኤሊቱ የሚያራምዳቸው ፖለቲካዊ አመለካከቶች፣ እይታዎች የራሱ ህዝብ ውስጥ የሚሰርጹበት ሁኔታ አለ። ህዝቡ ያንን የሚከተልበት፣ የሚያምንበት፣ የሚቀበልበት እና አንዳንዴ ተግባራዊ የሚያደርግበት ሁኔታ አለ። የገዢ መደቡም እንደዚሁ። በተለይም የገዢ መደቡ ከዚህ በባሰ ሁኔታ የራሱን ፖለቲካዊ ኢንትረስት አድቫንስ ለማድረግ በተወሰነ ደረጃ አንድ ህብረተሰብ ከበስተጀርባው መያዝ ስላለበት፣ ይህ ህብረተሰብ ደግሞ ስርዓቱን የሬ ስርዓት ነው ይዞ ብሎ ይይዛል። በተወሰነ ደረጃ ሲምቦሊክ የሆኑ ማቴሪያል የሆኑ ጥቅሞችን ባይሆኑ ሲምቦሊክ የሆኑ የሳይኮሎጂካል አይነት የምንልናቸው የምንችል የስነ ልቦና ጥቅም ሊያስገኝ የሚችልበት ሁኔታ አለ ማለት ነው። እስቲ ኢትዮጵያ ያለውን ኮንቴክስት እኒና እነዚህ ችግሮች እንግዲህ የተወሰነ ለውጥ እየታየ ነው፣ መሻሻል መቀራረብ እየታየ ነው እያለን ነው። ስለ መሻሻል እና መቀራረብ የምናወራው ከዚህ በፊት ችግር ነበረ የሚለውን ታሳቢ በማድረግ ነው። ከዛ አንጻር እስቲ የነበረው ችግር ምንድን ነው? መገለጫዎቹ ምን ይመስላል? ምን አይነት ችግር ነበረ? ከዚህ ችግር ተነስተን ስለሆነ ነው እንግዲህ በህዝቡ መካከል አሁን መቀራረብ በተወሰነ ደረጃ እየታየ ነው የምንለው። መቀራረብ ውስጥ የህዝቡ ነው የኤሊቱ ነው የሚለውንም እናወራለን። እስቲ መጀመሪያ ከህዝቡ እንነሳና በህዝቡ መካከል የነበረው ግንኙነት የነበረው መራራቅስ ምን ነበረ? እንድምታው ከእርሶ ልጀምር። አቶ ያሬድ። አቶ አወል አመሰግናለሁ ለተሰጠኝ እድል። ያነሳሁን ጥያቄ ምናልባት የብሔር ጉዳይ በኢትዮጵያ እንዴት ነው የተነሳው፣ መሰረቱ ምንድን ነው የሚል ሳናይ የአሁኑን ብቻ ማየት ከባድ ይመስለኛል። በእኔ አስተሳሰብ ምንም እንኳን ከተማሪው ንቅናቄ ቀናት ጀምሮ በነበረኝም ተሳትፎ ይሁን በግራው ንቅናቄዎች ውስጥ በነበረኝ አባልነት የብሔሮች ጉዳይ ሳይፈታ ምንም አይነት ሀገሪቱ ወደፊት መራመድ አትችልም የሚል ለዚህም ደግሞ ብሔሮች መብት እስከ መገንጠል ድረስ መከበር አለበት ሚል ከተማሪው ንቅናቄ ጀምሮ የመጣውን አስተሳሰብ ካቀነቀኑ ሰዎች መሀል ነበርኩኝ። ነገር ግን ከጊዜ ጋር ከእድሜ ጋር ይህን ጉዳይ ባየሁት ቁጥር ይበልጥ የብሔር ጉዳይ ከአገሩ አፈር ከመብቀሉ ይልቅ አይዲዮሎጂካሊ ኢምፖርትድ የሆነ በርዕዮተ ዓለም ወደ ኢትዮጵያ ውስጥ እንዲገባ የተደረገ ችግርነት ባህሪው የጎላ መስሎ ይሰማኛል። አድሎ አልነበረም፣ ሁሉ ነገር ጥሩ ነበር ለማለት ሳይሆን፣ ነገር ግን በአውሮፓ የብሔር ጥያቄ ተብሎ የሚነሳው ጉዳይና ያንን አምጥተን ኢትዮጵያ ውስጥ እንዳለ የተረዳንበት መንገድ ክፍተት ያለ ይመስለኛልና ይሄ ራሱ ከህዝቡ የመነጨ ንቅናቄ ሆኖ የብሔረሰብ ወይ የብሔር ጉዳይ መፍትሄ ከመሻቱ ይልቅ የኤሊት ጉዳይ የመሆን የተለያዩ ብሔረሰብ ምሁራን ወይንም ልሂቃን የሚገባኝን ክብር አላገኘሁም፣ የሚገባኝን ቦታ አላገኘሁም፣ ይሄ ደግሞ ከማንነቴ የመነጨ ነው ለሚል የፖለቲካ ትርጓሜ በር የከፈተበትና ይሄ ኋላ ከተቀበል ነው በተማሪው ንቅናቄ ወቅት ከተቀበል ነው የግራ የብሔር ጥያቄ ተብሎ የሚሰኘው ጥያቄ ጋር ተዳብሎ የፓወር የፖለቲካ ስልጣን ጉዳይ የሆነበት ሁኔታ እናያለን። ባለፉት 25 ዓመታት ደግሞ ይሄ ህገ መንግስታዊ ድጋፍ አግኝቶ የመንግስታዊ አሰራር ውስጥ የትምህርትና ባህላዊ ተቋሞች ውስጥ በስፋት በሚዲያ ውስጥ በገባ ቁጥር እንዳውም ምናልባት ኢቨን በአውሮፓ መልኩም የክልሌን እኮ ብቆጣጠር ተጠቃሚነቴ ይጠነክራል ይጨምራል የሚል ከገበያው ላይ ብሔርተኝነትን ይበልጥ የማመን የመቀበል እና ከኤሊቱ ጥቅም ጋር ከልሂቁ ጥቅም ጋር የመተሳሰር የአይነት ነገር እናያለን። እና ይሄ በሆነበት ሁኔታ እንግዲህ አንዱ ማየው ችግር ምንድን ነው? ይሄ የአማራ ብሔር የሚባለው የአማራ ህብረተሰብ የሚባለው እንደ አማራ ሂስቶሪካሊ ኮንስቲቱትድ የሆነ ህዝብ አይደለም። አማርኛ ይናገራል፣
አማርኛ መናገሩ ግን በራሱ እንደ ሌሎቹ ኢትዮጵያ ውስጥ እንዳሉት ብሔረሰቦች አንድነት ያለው አይነት አይደለም። የራሱ ታሪካዊ ቤቶች አሉት። ጎንደር፣ ጎጃም፣ ሸዋ፣ ወሎ ምናምን ሚል ለነዚህ አይደንቲቲስ ወይ ማንነቶች ትኩረት ይሰጣል፣ የበላይነት ይሰጣል። ከአማራነቱ ይልቅና ከቋንቋ መተሳሰሩ ይበልጥ ያ በታሪክ ያመጣው የጎንደሬነቱ ጎጃሜነቱ የበለጠ ቦታ ባላቸው ሁኔታ ላይ ስለነበረ አይሄ አሁን የአማራ ብሔርተኝነት የሚባል ነገር ለመፍጠር የተሞከረው ብዙም ውሃ ሊቋጠር አልቻለም። ችግር አለ ስቲል እና ሌሎቹ ብሔረሰቦችም አጋር ከአማራው ማግኘት ማይችሉበት አንዱ ችግር የሚመስለኝ ያ ነውና ይበልጥ ስንወያይ እንወያየው። I think ብዙ ኢንትረስቲንግ የሆኑ ነጥቦችን አንስተዋል። እስቲ እመለሳለሁ ወደ እርሱ። በተለይም አማራው እንደ አንድ ሂስቶሪካሊ ዲስቲንክት የሆነ ዩኒት ኢመርጅ ያደረገ ካተጎሪ አይደለም፣ ህዝብ አይደለም ያሉት። ከአማራነት ይልቅ ክልል ውስጥ ያለው ህዝብ ሎካል የሆኑ አይደንቲቲዎችን ጎንደሬነትን፣ ጎጃሜነትን ኢንፈሳይዝ ያደርጋል ያሉት ነገር አለና እስቲ ወደዚህ ነጥብ እመለሳለሁ። አይ ቲንክ ኢትስ ኢንትረስቲንግ ምናልባት በኢትዮጵያ ኮንቴክስት ሌላ ኤክስፕላኔሽን ሊኖር ይችላል። ምናልባት ደግሞ ሌላውም ህብረተሰብ ጋር ሲሄዱ እንደዚህ አይነት ሎካል አይደንቲቲስ የሉም ማለት አይደለም። እስቲ አውል ካም ባክ ቱ ዚስ እመለሳለሁ ወደዚህ ነጥብ። ገረሱ ወደ አንተ ልምጣ። ምናልባት እሳቸው ላሉት ነገር ሪስፖንስም ካለ ግን ዋናው ጥያቄ ቅድም ለእሳቸው እንዳነሳሁት በምን አይነት መልኩ ነው ያለውን ችግር አሰስ የምታደርገው አንተ? እንግዲህ ስለ አሁን ተፈጠረ ስለምንለው ለውጥ ስናወራ ከችግር ተነስተን ነው ችግሮች ነበሩ። አሁን እነዛ ችግሮች በተወሰነ መልኩ የተሻሻሉበት ሁኔታ አለ እያለን ነው። እስቲ ያንን ሂስቶሪካል ኮንቴክስት ስጠን። እኔ አሁን ያለው ሁኔታ ኢትዮጵያ ውስጥ ሶስት የፖለቲካ ካታጎሪዎች አሉ በዚህ በብሔርን በተመለከተ የሚል እምነት አለኝ። እነዚህ ካታጎሪዎች የራሳቸው ውስጣዊ ዳይቨርሲቲ ያላቸው ካታጎራይዝ አድርግ ሁሉም ሰው አንድ አይነት ወጥ የሆነ አመለካከት በእነዚያ ካታጎሪዎች አለው ማለት አይደለም። አንደኛው በን አቶ ያሬድ ሙቭመንት ከዛ ቀደም ብሎ በተለያየ መልክ የተጀመረ የብሔራዊ ጭቆና እዛ ሀገር ውስጥ አለ፣ እሱ መፈታት አለበት የሚል እና የሚፈታበትን መንገድ ደግሞ ከነፃነት እስከ እዛ ሀገር ውስጥ በፌደራሊዝም ይሁን በተለያየ መልክ እስከ መፍታት ሊያጠቃልል የሚችል ግን እዛ ሀገር ውስጥ የብሔር ጭቆና ነባራዊ ሁኔታ ነበረ፣ አሁንም መልኩን ቀጥሏል። ይሄ ነገር ካልተፈታ ወደፊት ችግር ይመጣል የሚል አመለካከት የተለያየ አይነት ዳይቨርሲቲ ያለው። ሌላኛው ደግሞ የብሔር ጭቆና ሌላኛው ካታጎሪ ብዬ ማስበው የብሔር ጭቆና ነበረ፣ እሱን ፈተነዋል። ከዚህ በኋላ አሁን ባለው ነገር መቀጠል የሚሉ በአጠቃላይ ይሄ አሁን ስልጣን ላይ ያለው እና ከዛ ጋር የተያያዘ ኃይልን ነው የሚመለከተው። ሌላኛው አመለካከት ደግሞ የብሔር ጭቆና ነበረም ብሎ ሙሉ በሙሉ የማይቀበል ወይንም ከተቀበለም ደግሞ በጊዜው የነበሩ የአናሊቲካል ቱሎች ቲዎሪዎቹ ናቸው ኢንፍሉዌንስ ያደረጉት እንጂ ነባራዊ ሁኔታ አሁን አቶ ያሬድ እንዳሉት ማለት ነው ሙሉ በሙሉ ያ ነገር ስለነበረ አይደለም ብለው የሚሉና ወደሚመጣ ወደፊት ከሁለቱ የተለየ የሚሆን የሚመኝ አይነት አመለካከት ያለ ነው የሚመስለኝና ሶስቱ አመለካከቶች መካከል ማለት የየራሳቸው ዳይቨርሲቲ ያላቸው ኮምፒቲሽን አለ። ሶስቱም የተለያየ አይነት ኤጀንቶች የፖለቲካ ድርጅቶች ብለው ወይ ስኮላሮች የተለያየ አይነት ሰዎች አሉ በእነዚህ አይነት አመለካከት ዙሪያ የሚንቀሳቀሱ ሰዎች። እነዚህ አመለካከቶች የድርጅቶቹ ወይ ደግሞ የስኮላሮቹ አመለካከት ብቻ ሳይሆኑ በተወሰነ ጊዜ በሂደት በህዝብ ውስጥም ሰርጸው እየገቡ አመለካከቶቹ የተወሰነን ህዝብ እንደሚወክል ተደርጎ ስለሚሳል ሌላው እነዚህ አመለካከቶች የብሔር ጭቆና ነበረ ብሎ የተነሳው በጊዜው አይቲንክ በጣም መልቲካልቸራል የሆነ ከሁሉም ብሔር የወጣ ነው የሚመስለኝ ያኛው ጀነሬሽን የሚባለው ከተሸነፈ በኋላ በሙቭመንቱ ላይ ቅሬታ የነበራቸው ከዛ በኋላ ደግሞ ያኛው አመለካከት የብሔር ጭቆና ነበረ ብሎ የተነሳው አካል መጥቶ ስልጣን ይዞ
ሌላ አዲስ ጭቆና ስለ ስለፈጠረ ያንን ጭቆና በማየት ብቻ የፌር የሆኑ ጥያቄዎችንም የመጠራጠር ወይ ደግሞ እነዚህን ሌላኛውም የብሔር ጭቆና ጂኒን ኮዝም ቢኖረው እንደዚህ አይነት ተመሳሳይ ችግር ነው የሚደግመውና ይሄንን ነገር ሪጀክት በማድረግ ብቻ ነው ችግር የምንፈታው የሚል አመለካከት በአንድ በኩል ይሄንን ደግሞ የፌር ነው ጥያቄዎቹ የሚለውን ጥያቄ የማይቀበለውን በሙሉ ወደ ነበርንበት ሊመልሱን ነው የሚለው በሌላ በኩል አይ ቲንክ ህዝቡን በሂደት ያራራቀና መሐል ላይ ስልጣን ያዘው ደግሞ ችግር ነበረ አሁን ችግሩ ፈትቻለሁ የሚለውና ስልጣን ያዘው የመንግስት ኢንስቲትዩሽን የሚጠቀመው ደግሞ እነዚህን ካርዶች በተለያየ ጊዜ እየተጫወተ ግጭቱን ያባባሰ በዛ በኩልም ያሉት ደግሞ በተለያየ አቅጣጫ ያለውን ሁኔታ አገናዝበው ቁጭ ብሎ ማውራት እድል ለራሳቸው ስላልሰጡ አይ ቲንክ ግጭቱ የተስፋፋና አብሮ መስራቱም ችግር ውስጥ ያስገባ አሁን በቅርብ ጊዜ በተወሰነ ደረጃ እንደዚህ አይነት ኢፈርቶች ተጀመሩ ማለት እንደገና ነገሮችን ለማየት ጥረት እየተደረገ ያለበት ሁኔታ ያለ ነው የሚመስለኝ አይደል ነው በደንብ ገልጬው እናሁን ብዙ ነጥቦችን ነው ያነሳው በተለይም ደግሞ በምን አይነት መልኩ እነዚህ ታሪካዊ የነበሩ ልዩነቶች ሃርነስ ተደርጎ አሁን ባለው ስርዓት ይሄንን ስርዓት ፕሪዘርቭ ከማድረግ ሰስቴን ከማድረግ አንጻር ጥቅም ላይ እንደዋሉ ያነሳው ነገር አለ ሌሎች ያነሳቸው ነገሮች በተወሰነ ደረጃ ያሪ ካነሳው ነገርም ጋር ይመሳሰላሉ ፐርስፔክቲቭ ትንሽ ይለያያል ግን ኢሹዎቹ አንድ ናቸው አይ ቲንክ ዋን ኦፍ ኢንትረስቲንግ የሆነው ነገር በምን አይነት መልኩ አንድ ኢሹ ላይ የተለያየ ፐርስፔክቲቭ እንደሚኖር ነው አንዳንዴ ብዙም ልዩነት ሳይኖር በአመለካከቶቹ መካከል ትንሽ ፊጀር አለ ቢት ኦፍ ፍሪክሽን እስቲ እመለሳለሁ ወደ እነዚህ ነጥቦች መስፍን ወደ አንተ ልምጣ የነበረውን ችግር broadly speaking በምን አይነት መልኩ ነው ካራክተራይዝ የምታደርገው እንደማንኛውም አገር የኢትዮጵያ ህዝቦች የጋራ ታሪክ ብዙ ነገሮች ውስጥ ያሉበት ነው ጥሩም መጥፎም ነገሮች ለኔ በጣም የሚታየኝ ትልቁ ችግር የሚመስለኝ በየወቅቱ የነበሩት የፖለቲካ ስርዓቶች ወቅቱ የሚፈቅድላቸውን ያህል ጠቃሚ አስተዋጽኦ ሳያደርጉ በመትኩ ግን ጥያቄውን የባሰ ያወሳሰቡት በመሄዳቸው ችግሩ የባሰ እየተወሳሰበ ከዘመን ዘመን መሸጋገሩ ይመስለኛል ትልቁ ችግራችን እንጂ በሌላው ዓለም ያልተፈጠረ ችግር በሌላው ዓለም ባሉ ህዝቦች መካከል ካለው የተለየ ግንኙነት ስለነበረን አይደለም በያስባለሁ እንግዲህ አሁን የኢትዮጵያን ታሪክ ለኔ በጣም የሚያሳስበኝ እንዴት ነው የምንተረጉመው ለምንድን ነው የምንተረጉመው የሚለው ነው አንዳንድ ጊዜ ኢቭን የታሪካዊ እውነት ምንላቸው ኮታንኮት እነሱ ራሳቸው ፖለቲካችን ውስጥ ከተሰጣቸው ወይም ፖለቲካችን ውስጥ ታሪካዊ ሀቅ ምንለው ነገር ካስተናገድንበት መንገድ አንጻር ትርጉም ይያጡ መጣዋል አሁን የሞር የውድድር ጉዳይ ሆኗል ችግርን ለመፍታት መጠቀሚያ ወይም ደግሞ ህብረተሰቡን ለመረዳት እና መፍትሄ ለማምጣት ትንተና ለማድረግ ሳይሆን ነጥብ ማስቆጠርና የፖለቲካ ነጥብ ምንድነው ድል የማግኘት ጉዳይ ብቻ ስለሆነ ከታሪካችን ተገቢውን ጥቅም ያገኘን ነው በያላም ከዛ በመለስ ኢትዮጵያ ውስጥ የነበረውን ታሪካዊ የኢትዮጵያ ሁኔታ የብሔር ጭቆና ነው ብዬ እንዳለ መቀበል በጣም ይከብደኛል ይሄ ማለት በኢትዮጵያ ታሪክ ውስጥ የተበደሉ ህዝቦች አልነበሩም ማለት አይደለም እንዳሉ በጣም አምናለሁ ግን ምክንያቱም የብሔር ጭቆና ቴሲስ ለኔ ችግር የሚፈጥርብኝ ምንድነው የብሔር ጭቆና አለ ካልክ ጨቋኝ ብሔር አለ ማለት ነው ያ ጨቋኝ ብሔር ማን ነው አሁን ጨቋኝ ብሔር ሳይሆን የብሔር ጭቆና ሊኖር አይችልም ይሄንን ካልኩ በኋላ የብሔር ጭቆና የሚለው ኮንሰፕት ላይ ችግር እንዳለብኝ ካልኩ በኋላ ግን በታሪካዊ አጋጣሚዎች ወይም በታሪካዊ ፖለቲካዊ ሁኔታዎች የተበደሉ ከአንድ የበለጠ ጥቅማቸውን ያጡ ማንነታቸውን የተገፈፉ ህዝቦች እንዳሉ አምናለሁ ለምሳሌ በጣም ቀላል ማሳያ በታሪካዊ አጋጣሚ በፖለቲካችን ሁኔታ
አማርኛ የመንግስት የሥራ የመግባቢያ ቋንቋ ሆኖ አገልግሏል ከሌሎች ቋንቋዎች በተለየ። ይሄ አውቶማቲካሊ በአማርኛ አፉን ለሚፈታ ሰው ፕሪቪሌጅድ ያደርገዋል። ያ ሰውዬ የፖለቲካ ሊቅም ይሁን አንድ ጭሰኛም ይሁን አውቶማቲካሊ ተጠቃሚ ነው የሚያደርገው። አንድ የአማራ ጭሰኛና አንድ የኦሮሞ ጭሰኛ እዚህ ላይ ሲመጣ እኩል አይደለም። አንደኛው ኢንክሉድድ ሆኗል አንደኛው ኤክስክሉድድ ሆኗል። እንደዚህ የመሳሰሉ ጭቆናዎችን ሪኮግናይዝ አደርጋለሁ። ለኔ ቀደም እንዳልኩት የሀገራችን ትልቁ ችግርም ይመስለኝ እነዚህ ችግሮች መኖራቸው በራሱ ሳይሆን በየጊዜው የመጡት መንግስቶቻችን ጊዜው በሚፈቅድላቸው መንገድ ለዚህ መፍትሄ እየሰጡት አልሄዱ በየጊዜው ሊሰጧቸው የሚችሉ መፍትሄዎች ስለነበሩ እና በህዝቦች መካከል ያለው ግንኙነት ከሌላው የተለየ አይደለም። እኔ በሶስት መንገድ ማየት ከፍለን ማየት እንችላለን ብያምናለሁ። አንደኛው የየብሔሮቹ ሊሂቃን እርስ በርስ ያላቸው ወይም ስለሌላው ብሔረሰብ ያላቸው አመለካከት አለ በጥሩም በትችትም። ሌላው ደግሞ ከየብሔሮቹ መስተጋብር ለመፍጠር የቻሉ የየብሔሮቹ አባላት አሉ። አሁን እነዚህ ተጋቡ በንግድ ተገናኙ በጦርነት እምንላቸው ሰዎች አሉ። እነዚህ ሁለተኛዎቹ ክፍሎች አርጋያቸዋል። እነዚህ መስተጋብሮች በቅርብ ያላገኙቸው የሁሉም ብሔረሰቦች በተለይ እንግዲህ ከህዝባቸው ቁጥር አንፃር በኦሮሞና በአማራ ላይ ነው የምናተኩረው። እነዚህ መስተጋብሮች በቅርብ ያላገኙቸው ደግሞ የነዚህ ብሔረሰብ አባላት አሉ። እነዚህ ብሔረሰብ እነዚህ ሰዎች ቤዚካሊ ስለሌላው ብሔር ያላቸውን አመለካከት የሚቀርጹት ኤሊቶቻቸው በሚነግሯቸውና የሌላው ብሔረሰብ ጋራ መስተጋብር ያላቸው የነሱ ወገኖች በሚነግሯቸው ላይ አመለካከታቸውም እንግዲህ እንደ መረጃ ምንጫቸው እንደ ግንኙነት ሌብላቸው የሚለያይ ያድርገኝ ነው ማለት። የፖለቲካ ኤሊቶቹን ያሬድና ገረሱ በተወሰነ መልኩ አንስተውታል። ከፈለክ ግን ለሄድበት ይችላልሁ ግን ብዙ እስቲ እንመለሳለን ወደ እነዛ ነጥቦች እንመለሳለን ፎር ሹር። እስቲ መስፍን አሁን ያነሳው ኢንትረስቲንግ የሆነ ነጥብ አለ። የታሪክን ትርጓሜ ሂስቶሪካል ኢንተርፕሪቴሽን ፖለቲካዊ ለሆነ ፍጆታ እንደ ኦልሞስት ሮ ማቴሪያል የምንጠቀምበት ሁኔታ አለ ያልኩ ፖይንት አለ። አንድ ትሩ ኢትዮጵያ ብቻ አይደለም ሂስቶሪካሊ ታሪክ ሁሉ ግዜም ፖለቲካዊ ለሆነ ፍጆታ ይውላል። ኦነ ሁሉ ግዜ ደግሞ ባይባልም in most cases በፖለቲካው ምህዳር ውስጥ ታሪክ በጣም ኢምፖርታንት የሆነ ኮምፖነንት ሆኖ ሲመጣ ፐርፐዙ ትላንትና ለመገንዘብና ትላንትና ለመረዳትም አይደለም። ኢትስ ስለዛሬ ነው ወይስ ስለነገ ነው ስለወደፊት ነው? ይሄ አይ ቲንክ በራሱ ሂስቶሪካል ፋክተር ማለት እንችላለን። ለጠይቅ የፈለኩት ለጥም እንደነው ልክ አሁን ኢትዮጵያ ውስጥ ኢትኖ ናሽናሊቲ የምንላቸው ብሔርን መሰረት አድርጎ ማንነትን መሰረት አድርጎ ያደረገ ፖለቲካን ፕሮሞት የሚያደርጉ ብሔርተኞች ታሪክን በዛ አይነት መልኩ እንደሚጠቀሙት ሁሉ ይሄ የአንድነት ወገኑ አከባቢ ኦልሞስት የሆነ ግራውንድ ኮንሲድ ለማድረግ አንዳንድ ነገሮች ላይ ሙጥኝ ማለት ነገር አለ ኢን ዘ ሴም ዌይ ማለት ነው። ለምሳሌ አሁን ይሄ አንተ ያነሳኸው ምናልባት እንግዲህ እንዳንድ ኮንትራዲክሽን ለማንሳው እንችላለን። አንተ ያነሳኸው የብሔር ጭቆና አለ ብዬ ለመቀበል ጨቋኝ ብሔር መኖር አለበት ያልከው ነገር አለ። አትሊስት በኢትዮጵያ ኮንቴክስት ኢትዮጵያን ሲገዙ የነበሩና ሲበድሉ የነበሩት መሪዎች ኦልሞስት የአማራ ማንነት ስለነበራቸው ባዮሎጂካሊ ምንድናቸው እነሱ የሚለው ነገር ሌላ ክርክር ሊያነሳ ይችላል። ግን ያ ነበር አክተር እንደዛ አክት ያደረጉበት ኮንቴክስት አልነበረም። እንደዛ አይነት አይደንቲቲ ነበራቸው። ያ አይነት አይደንቲቲ ስለነበራቸው ያ ማንነት ስለነበራቸው እንግዲህ ይሄ ማንነቱ ምንድነው ካልክ አንደን ዋናው በባህል ነው የሚገለጸው በቋንቋ ነው የሚገለጸው ሌሎች ኤሌመንቶችንም ልናይ እንችላለን። በዚህ ማንነት ተጠቅመው
بدل ادرسو كهونه ليلا حبرتسب لا معناته ليلا حبرتسب دمو بقوامقاو بماننته ببيهيرو مجلل كدرسبت يا مجلل يا مدلو لمندنو ي بيهير مدلو يما يبالو لانت why not لك نو هي تغبي طياقي نو بقدم اندالكوت በታሪክ አጋጣሚ በጣም ስለማምን ደጋግሜ እጠቀማለሁ እሱን ቃል ተጠቀም ነገሩን ለማቃለል አይደል እንዳልከው በታሪክ አጋጣሚ ኢትዮጵያን የገዙት ስርዓተ መንግስቶች በምንድነው በአማራር ቡድን ውስጥ የተለያየ የብሔረሰብ ከተለያየ ብሔረሰብ የመጡ ሰዎች አሉ ብንልም የቤተ መንግስቱ ዶሚናንት ካልቸር ሆኖ የመጣው ከሰሜን ኢትዮጵያ የነበረው ባህል ይሄ ምንም ጥያቄ የለው በአብዛኛው ሊያስማማን የሚችል ይመስለኛል እዚህም እዛም አነስተኛ ልዩነቶች ሊኖሩ ይችላሉ በረጅም የኢትዮጵያ ታሪክ ዘመን ውስጥ ስንመለከተው ግን የደረስንበት ዘመን ላይ እኛ የተረከብነውን ስናየው አብዛኛው የመጣው ከሰሜን ኢትዮጵያ የአማራና የትግሬ ቅልቅል የሆነ ባህል ነው ዶሚናንት ሆኖ ይታያል የብሄር ጭቆና አለ ለማለት ግን ለኔ እሱ ኮንሰፕቱ የሚያስቸግረኝ ለምንድን ነው ሁሉን አቀፍ አይደለም ቀደም እንዳልኩት አሁን በኢኮኖሚ አንጻር ብንሄድ የአማራው ገበሬ ከኦሮሞው ገበሬ ወይም ከሌላው ብሄረሰብ ገበሬ የበለጠ ተጠቃሚ ሆኗል ብዬ ለመናገር በጣም ቸግራለሁ ታሪካዊ ፋክቶችም እሱን አያሳዩም አሁን ያል በእኛ አድሜ ደረስንባትም ኢትዮጵያ እሱን አታሳየን ስለዚህ ለዚህ ነው የብሄር ጭቆና ብሎ ደምድሞ መነሳት ልዩነቱ ሁሉን አቀፍ አንዱ ብሄር በሌሎቹ ብሄሮች ላይ ተሹሞ ያ ብሄር እየተጠቀመ ሌሎቹ ብሄሮች ሙሉ በሙሉ እየተጎዱ እንደዛ አይነት ምስል ነው ለኔ የሚሰጠኝ ስለዚህ ከዛ ኮንሰፕት ጋር ያለኝ ችግር እሱ ነው እንጂ ሁሉን አቀፍ መሆን መቻል አለበት ምን አልከኝ ሁሉን አቀፍ መሆን መቻል አለበት አንድ በሁለት ህዝቦች መካከል ያለው ሪሌሽንሺፕ ግንኙነት የጭቆና ግንኙነት ነው ሪሌሽንሺፕ ኦፍ ኦፕሬሽን ለመባል ሁሉን አቀፍ መሆን መቻል አለበት የጭቆናው ቡድን ውስጥ ያለው ሁሉን ከዛ ስራ ተጠቃሚ መሆን መቻል አለበት ሁሉን አቀፍ አይደለም ስላልክ ነው አዎ ለኔ በጣም ኢምፖርታንት ፋክተር ይመስለኛል ምክንያቱም ችግሩን ካራክተራይዝ ምናረግበት መንገድ ወይም መንገድ ምናቀርበውን መፍቴ ይወስነዋል የአንድ ብሄር ነው ጨቋኝ የነበረው ካል ለሱ ምን ሰጠው መፍቴ ያ ብሄረ ሰብ ሲያገኝ የነበረውን ጥቅም መውሰድ ነው ቀደም እንዳልኩት አገኘ የምንለው ጥቅም ሁሉን አቀፍ አልነበረም ያ ብሄር ልክ የነጭና የጥቁር አይነት ግንኙነት አልነበረም ያ የዘር ጭቆና ነው ምንለው ይሄኛው የብሄር ነው ልዩነቱ አይደለም ሁላችንም ጥቁር ስለሆነ እሱ ነው ለኔ ንጽጽሬ ወዲያው የሚመጣልኝ የነጮች ጥቁሮችን የገዙበት የዘር ጭቆና ከዛ ዝቅ ሲል የብሄር ጭቆና የሚለው ለኔ በጣም እሱም ቢሆን ግን ምንድነው አንደኛ ሁለቱ የሚነጻጸሩ ማይመስለኝም አይ ቲንክ ብዙ የሚለያቸው ኮንቴክስቶች አሉ ይሄ ራሽል እና ኤትኒክ ቤዝድ የሆነ ሪሌሽንሺፕ ኦፍ ይሄ ዶሚኔሽን ኤክስፕሎይቴሽን የሚለያቸው ነገሮች አሉ ግን እንደው እስቲ ዝም ብለን ራፍሊ እንደው ይሁን ብለን ብንወስድ እንደ ማነጻጸሪያ አንተ ያልከው ለምሳሌ ይሄ ኢኮኖሚው ሁሉን አቀፍ አለመሆኑ ከኢኮኖሚ ሁሉ ሰው ተቃሚ አለመሆኑ ኦሮሚያ ውስጥ ያለው ገበሬና አማራ ውስጥ ያለው ገበሬ አንዳንዴ ምንም ላይ ላይ ይችላል ምናልባት ደግሞ ኦሮሚያ ያለው የተሻለም ሊሆን ይችላል ግን you could actually say the same thing የበነጭና በጥቁር መካከል ያለው ነው ከነጭ ዓለምን ዶሚኔት ማድረግ ወይንም ደግሞ አንድ ሀገር ውስጥ ዶሚናንት መሆን በጭራሽ የማይጠቀሙ ነጮች አሉ the working class ለምሳሌ አንዳንዴ ብሎ ዲዛይን የተደረገው ግን ነጮችን ፓርቲኩላርሊ እንዲጠቀም ተደርጎ ነው ምናልባት ሲስተሙ ነጮችን ለመጥቀም ዲዛይን የተደረገ ነው ብሎ ራሱን ፕሮሞት ላይ ያደርግ ይችላል ወይንም ደግሞ
ይሄ ወርኪንግ ክላሱ ምናምን ያንተ ሲስተም ነው ብሎ ሊያማን ነው ይችላል። ነገር ግን necessarily capitalism operate የሚያደርግበትን ሞዴስ እንትን ስታይ necessarily ሁሉን ለመጥቀምም ላይሆን ይችላል። አጠቃላይ ሁሉንም impossible ነው። ያ ሚቻልም አይደለም። ያን ለምታገኘውን ሀብት ምታገኘውን ጥቅም ለብሔረሰብ ወይም ለዘር ሰዎች ሁሉ ያካፍን በሳንቲም ደረጃ ያከፋፈልክ ልትሰጥ አትችልም። ጥያቄው ግን ስርዓቱ ፎርሙሌት የሚደረገው ምንን ታሳቢ አድርጎ ነው? ለኔ እንግዲህ ካመጣው የዘር ጭቆና ላይ ሲስተሙ ኮንሺየስሊ ነጮችን ለመጥቀም ነው ዲዛይን የሚደረገው። ማንንም ይሁን ቀለሙ በቂ ነው። በሱ አናሎጂ ወደ ብሔር ጭቆና ስመጣ ለኔ ለመቀበል የሚቸግረኝ ለዛ ነው። ልዩነቶች አልነበሩም ማለት አይደለም። ምክንያቱም በኢኮኖሚው አንጻር ካየ ነው ከሌሎች ብሔሮችም የመጡ ተጠቃሚ ሰዎች ነበሩ። በየትኛውም የኢትዮጵያ ስርዓቶች ወደ ኋላ ተመልሰን ብንመለከት የሩሊንግ ኤሊት ውስጥ ምንድነው የሊቃኑ ውስጥ የፖለቲካ የንግድ ሊቆቹ በሙሉ ከተለያዩ ብሔረሰቦች የመጡ ናቸው። ያንዱ ብሔር ዶሚኔት ሊያደርግ ይችላል ዴፊኒትሊ። that implies ለኔ ስርዓቱ በመሰረቱ አንዱን ብሔር ብቻ ተጠቃሚ ለማድረግ ዲዛይን የተደረገ አይደለም። by historical coincidence ነው እነዛ ሰዎች የበለጠ ተጠቃሚ የሆኑት ብዬ ነው ማሰብ። እስቲ ይሄ የነጭ ዶሚናንስ ኢሹ የሆነበት ኮንቴክስት አሜሪካ ነገር ነው። እዚህ ሀገር ለምሳሌ ዩሮፕ በአጠቃላይ ስታይ ሂስቶሪካሊ ወደ ኋላ ሄደ ስታይ ነጭ እና ጥቁር ብሎ አይደለም ራሳቸውን አይደንቲፋይ ያደርጉ የነበሩ አይሪሽ ነው ስኮቲሽ ነው እንግሊሽ ነው የሚል ነበር። ኔሽን እዚህም በጣም ሲግኒፊካንት ነበር እንደ መለያያ መሰረት ተደርጎ ይጠቅም ነበር። ወደ አሜሪካና ሀገር ወይም ኤክስፓንድ ያደረጉ በሄዱበት ቁጥር ነገሮች እየተቀየሩ የመጡበት አይ ቲንክ ያ ብዙ ኮምፕሌክስ የሆነ ኤክስፕላኔሽን አለው። አት ሊስት አንድ ያየሁት ኤክስፕላኔሽን ምንድነው ነሰሰርሊ አጠቃላይ ነጭ የሚባለውን ሬስ ለመጥቀምም አይደለም። በዛን ጊዜ በጣም አይሪሽ መሆን እንግሊሽ መሆን ስኮቲሽ መሆን ትልቅ ነገር ነበር። የነጭን ዘር በአጠቃላይ ዩኒፋይ እንዲሆኑ ያደረገው አንድ ትልቁ እንትን የጥቁር ህዝብ ነበር። ያንን ዶሚኔት ለማድረግ ሰብጁ ለማድረግና ኢኮኖሚክሊ ካፒታሊስቱን ክላስ አድቫንስ ለማድረግና ሌበርን ኤክስፕሎይት ለማድረግ ይሄ ወርኪንግ ክላሱ ምንም የማይጠቀመውንም ሳይኮሎጂካሊ ከጥቁሩ እንደሚሻልና ጥቁሩ ከጥቁሩ ስለሚሻል ደግሞ ጥቁሩን እንዳደገኛ ማየት ይሄ the other and therefore ከነጩ ካፒታሊስት ክላስ ጋር ሆኖ ያንን ዶሚኔት እንዲያደርግ የታሰበ ስትራቴጂ አፕሮች እንደነበረ የሚጽፉ ሰዎች አሉ። በት ኢን ኬዝ አይ ቲንክ ያ በጣም ሲግኒፊካንትም አይደለም ለኛ ዲስከሽን። በት ስቲ ገረሶ ስቲ ምን ትላለ ይሄ ሁሉን አቀፍ መሆን አለበት ወዳለው እመጣለሁኝ አቶ ያሬድ ወደርሶ ሁሉን አቀፍ መሆን መቻል አለበት ዶሚኔሽን ላለው ምን ትላለ? አይ ቲንክ እኔ ማየው ኢትዮጵያ ውስጥ ምን አይነት ጭቆናዎች ነበሩ የሚለውን ነገር የተለያየ አይነት ጭቆናዎች የነበሩ ነው የሚመስለኝ። አንደኛው የብሔር ጭቆና ነው። የብሔር ጭቆና የትንተና ቱሉ የፈጠረው ወይ በጊዜው የነበረው ማርክሲስት አሁንም በሌላ መንገድ ይተነተናል እንደዚህ አይነት ነገር እሱ የፈጠረው ሳይሆን ነባራዊ ሁኔታ ነበር የሚል እምነት ነው ያለኝ። ሌላ አይነት ጭቆናም ነበር፣ የክላስም ጭቆና ነበር። የክላስ ጭቆና ከወሰድን ሁሉም እዛ ሀገር ውስጥ ያሉ ወርኪንግ ክላስ ባይፈጠርም አርሶ የሚኖረው ሰው ግማሽ ውጪተኛ ሆኖ ይኖር ነበር። እሱም የክላስ ጭቆና ነበር፣ የከለርም ጭቆና ነበር። ማለት አቶ ያሬድን የመሰለ ሰውና አንድ ከጋምቤላ የመጣ ሰው ፕሬዚደንት ቢሆን ኦባማ አሜሪካ ውስጥ ከገጠመው የበለጠ ይገጥመዋል። በዚህ ዘመን እናቴም ጭምር ናት የምትቃወመው። ማለት ይሄ አማራን ኦሮሞን የትግራይን እነዚህ ሃይላንደሮቹን ፊት ብቻ ከወሰድን ከዛኛው አንጻር ሲታዩ ፕሪቪሌጅድ ናቸው። ፕሪቪሌጅድ እኔ እንኳን ተቆረጠለሁ ትንሽ ከጠቅላይ ሚኒስትር ኃይለ ማርያም በኋላ ይሄን ማለት ይቻላል። እሱንም መጣበታለሁ ድምጽ ቢኖረን
ህዝቡ ድምጽ ቢኖረው መምረጡ ላይ በጣም በጣም ማተር ያረጋል። እነኚህ ከዚህ ህዝቡ ድምጽ የለውምና ለሁሉም ሰው ማተር ያረጋል። ዘር ኢዝ አን ኤለመንት ኦፍ ከለር ዲስክሪሚኔሽን። እነዚህ ነገሮች ሪኮግናይዝ ማድረግ ለፊውቸራችን ቤተር ነው። እና ሶ ዘር ኢዝ ሰም ካይንድ ኦፍ የጀንደርም ጭቆና ነበር፣ የሃይማኖትም ጭቆና ነበር፣ የቋንቋም የባህልም የተለያየ አይነት። ሶ ዘር ኢዝ አን ኢንተርሴክሽናሊቲ አለ በእነዚህ ነገሮች ውስጥ። የብሔር ጭቆና ነበር ማለት የብሔር ጨቋኝ ብሔር ነበር የሚለው ነገር እኔ ችግር አለብኝ ማለት የሩሊንግ ክላስ ካይሆነ ብሔር ሊወጣ ይችላል፣ ሌሎች አጃቢዎች ሊኖሩ ይችላል፣ ግን ብሔሩ እንዳለ ጨቋኝ ነበር የሚለውን እምነት እንደዛ የሚያስብ ሰው ካለ ችግር ያለበት ሰው ነው። የሆነ ብሔር የሆነን ሀገር አይጨቁንም። እስራኤል እና ፍልስጢኖች አሁን ለምሳሌ የተለያየ እምነት ኮሚኒቲ ናቸው። እስራኤል እንደ መንግስት ፍልስጢን ህዝብ ትጨቁናለች፣ ግን እያንዳንዱ እስራኤል ውስጥ የሚኖር ጁ ፍልስጢንን ጨቆነ ማለት አንችልም። ቅድም አወል እንዳነሳው ጣሊያን እኛን ሀገር በምትወርበት ጊዜ ሲሲሊ የነበረው ገበሬ ኦር ጣሊያን ውስጥ የነበረው ወርኪንግ ክላስ ከዚህ ነገር ቤኔፊት ያደረገው ነገር የለም። እንግሊዞች አውስትራሊያን በሚወሩበት ጊዜ አንደ ግማሾቹ በእስረኛ መልክ ነው የሄዱት፣ ግማሾቹ ደግሞ በኢንደንቸርድ ሌበር መልክ ነው የሄዱት። እንደውም የጭቆናው ቪክቲም ናቸው። ሳይኮሎጂካሊ ከዛ ቤኔፊት ሊያደርጉ ይችላሉ። ስለዚህ የአማራ ሩሊንግ ክላስ ጨቋኝ ነበረ ማለት ሌሎች ብሔር የሉበትም ማለት አልነበረም። ህንድ ጀነራል ናፒር ወደ ኢትዮጵያ በሚመጣበት ጊዜ 38 ሺዎቹ ወታደሮቹ አብዛኛዎቹ የህንድ ሰዎች ናቸው። ግን የእንግሊዞች ኤክስፒዲሽን አድርገን ነው እንጂ የምንወስደው የህንድ ብለን አንወስድም። ሶ ዘር ኢዝ አ ኮር። ይሄ ነገር ኢንቴንሽናሊ ሁሉ ነገር ፕላን አድርጎ ከመጀመሪያው ጀምሮ የሚመጣውን ነገር አውቆ ነው ወይ የሚያደርገው? ላያደርግ ይችላል። ሂደቱ ነው የሚፈጥረው። ሰው ከሆነ ቦታ ነው የሚነሳው። ሲነሳ ከሆነ ካልቸራል ሴቲንግ ነው የሚነሳው። ቋንቋ አለው፣ ባህል አለው፣ ሃይማኖት አለው። ሶ ፓወር እየጨመረ ሲሄድ ያንን ሃይማኖቱን በተለያየ መንገድ ያንን ካልቸሩን ያንን ቋንቋን አዘርት እያደረገ ይሄዳል። ከዛ በነፊት የሚያደርጉ ሰዎች አሉ። ሁሉም ሰዎች አደርጉ። ወደ ደቡብ አሁን በአጼ ምኒልክ ባደረጉት ኤክስፒዲሽን እዛ የነበሩ ባለባት የነበሩ ጦርነቱን ያሸነፉ ሰዎች መሬት ባለባት ሆነዋል። ለዛ ነገር ነው የመሬት ላራሹ ትግል የነበረው ደቡብ የነበረው ማለት ኦሮሚያን ጨምሮ ደቡብ የነበረው በዛ ምክንያት ነው። ዲስኬ ማለት በጣም ግልጽ የሆነ ልዩነት የነበረው ማለት ነው። በዚህ ነገር ላይ እዛ ውስጥ የነበሩ አሉ። የትኛውም ፓወር ላይ ያለ አሁንም ብንወስድ እኮ የራሱ አጃቢዎች አሉ። አደኮር ግን የሆነ ግሩፕ ነው አሁንም የሚመራው። ስለዚህ ያንን ነገር መቀበል ማለት አጠቃላይ ያንን ብሔር ራሱ ብሌም እንደማድረግ አድርጎ መውሰድ ራሱ ችግር ነው። ይሄ ነገር ከሁለት ነገር ነው የሚመነጨው። አንደኛ ባለፉት 25 ዓመታት የብሔር ጭቆናን ለመዋጋት ወደ ስልጣን የመጣው ኃይል ሌሎቹን ብሔሮች በተለይ የሩሊንግ ክላሱ ከዛ ወጣ የሚለውን ነገር ሙሉ በሙሉ ብሌም በማድረግ ጊዜ መፍጀቱ እና ግጭቶችን እዛ ላይ መፍጠሩ አይ ቲንክ ሰዎችን የበለጠ እንደዚህ አይነት ነገሮችን እንዲፈሩ አድርጓቸዋል። ሌላኛው ደግሞ እነዚህ ነገሮች ስንቀበልና ሪኮግናይዝ ስናደርግ እንደዚህ አይነት የብሔር ጭቆና አለ የሚባሉ ሰዎችን ብለው የሚያምኑ ሰዎችን ኢንካሬጅ እንደማድረግ ነው ብለው የሚፈሩ አይነት ሰዎችም ያሉ ነው የሚመስለኝ። ሌላኛው ምክንያት የሚመስለኝ ሂስትሪ ራሱ አብዛኛው የዛ ሀገር ሂስትሪ የሩሊንግ ክላሱ የነገስታቱ ሂስትሪ ነው። በተወሰነ ደረጃ ከህዝቡ ሂስትሪ ጋር ማለት እዛ ሀገር ውስጥ ያለው አይደንቲቲ ሊፈጠር የተሞከረበት ኦር ስቴቱ ሊፈጠርበት የታሰበበት ማንነት፣ ቋንቋ፣ የተለያየ አይነት ካልቸራል ኤሌመንቶች አብዛኛዎቹ ከአንድ ብሔር ወይንም ከአንድ አካባቢ የወጡ ስለሆኑ ኦርዲነሪ ሰዎችም ከእንደዚህ አይነት ካልቸራል ፊገሮች ጋር ከሂስቶሪካል ፊገሮች ጋር ራሳቸውን አይደንቲፋይ ማድረግ ሂደት ተፈጥረዋል። እና በዛ ምክንያት ያንን ታሪክ መተቸት ራሱ አጠቃላይ ሬጉላሩን ሰው ኦርዲነሪው መንገድ ላይ ያለውንም ሰው እንደ መተቸት እንደ መክሰስ ስለሚያይ ሰው ቶሎ ቶሎ ዲፌንሲቭ ይሆናል። እና ለምሳሌ ታሪክን እንደ ማለት ኤኒዌይ ታሪክን እንደ ፖለቲካ ግብዓት መጠቀም አሁን ያለውንም ሁኔታ ለማስቀጠልም ይሁን እሱንም ዲኮንስትራክት ለማድረግ በሁለቱም መንገድ የግድ የሚያስፈልግ ነው። ሂስትሪ ምንም አያስፈልግም ከተባለ ኢትዮጵያ ዲስሜምበርም ብትሆን ምንም ችግር የለም ማለት ነው። እንደ ሂስቶሪካል ፋክት ናት፣ አብሮ የኖረ ህዝብ ነው፣ ስለዚህ መቀጠል አለበት የሚል አርጊመንት አለ፣ ሂስቶሪካል አርጊመንት አለ። በዛ በኩልም ቢሆን አይ ይሄ ነገር ሪሌሽንሽፑ ጥሩ አይደለም፣ ሪሌሽንሽፑ ሪዲፋይን መደረግ አለበት የሚለውም ያንን ታሪክ እንደ ግብዓት ይጠቀማል። ስለዚህ አቮይድ ማድረግ አንችልም። እና አንዳንድ ጊዜ ወደፊት ላይ በሚፈጥረው ተጽዕኖ አሁን መስፍን ጋር ይህንን ስጋት በደንብ አይቻለው።
እንደዚህ ብሎ ካሰበ እንደዚህ አይነት ችግር ያመጣል አይነት ነገር የሚለው ነገር አይ ቲንክ ይሄ ነገር ኦብጀክቲቭሊ ነገሮችን አይተን ከተቀበልን እንደዚህ አይነቱን ሁኔታ ኢንካሬጅ አድርገን ወደፊት አዳዲስ ግጭቶችን ለመፍጠር መንገድ እንደመክፈት ነው የሚለው ስጋት ይመስለኛል እንደዚህ አይነት ክርክርስ የሚያስገባን እንጂ በአቶ ያሬድ ሙቭመንት በነበረበት ጊዜ አይ ቲንክ አብዛኛዎቹ ሰዎች የተረዳዱበት ነገር ነው ማለት ሁሉ ጊዜም የተለያየ አይነት ሀገር ውስጥ የሚፈጠር ነገር የሆኑ አይነት ነገሮች አለው ማለት የሆኑ አይነት ፐርፌክትሊ የሆኑ አይነት ዴፊኒሽኖችን ፊት ላደርግ ይችላል በየትኛውም ሀገር የሚፈጠር ታሪካዊ ሁኔታ ኮንሰፕቱን ሙሉ በሙሉ ፊት ላደርግ ይችላል በየትኛውም ሀገር ግን element of serious ነባራዊ የሆነ behavior ጭቆና አለ የሚል እምነት ነው ያለኝ interesting point see መስፈን ወደ አንተ መጣለው i think መጀመሪያ ከተረሳንበት point አንፃር ግረሱ የጨመረው nuance ምንድነው አንተ ያልከው የbehavior ጭቆና አለ የሚለውን thesis አልቀበልም ምክንያቱም ጭቋኝ behavior ስለሌለ የbehavior ጭቆና አለ ለማለት ጭቋኝ behavior መሆኑ አለበት ጭቋኝ behavior ደግሞ የለም ያልከው ነገር አለ የገረሱ point የብሄር ጭቆና አለ የብሄር ጭቆና አለ ለማለት ግን necessarily ጭቋኝ ብሄር መኖር መቻል የለበትም in the sense that ይሄ ጭቋኝ የምንለው ብሄር በቀጥታ ብሄሩ ሁሉ የተሳተፈበት ይሄ ብሄሩ ሁሉ ከጭቆናው ስርዓት የተጠቀመበት በግልጽ አይደንቲፋይ ልናደርገው የምንችል ከአካባቢ ከማንነት ምናምን አንፃር አይደንቲፋይ ልናደርገውና ሎኬት ልናደርገው የምንችለው አይነት ብሄር የለም ያ ማለት ግን የብሄር ጭቆና የለም ማለት አይደለም ያለው ነገር አለ እዚህ ላይ እስቲ አቶ ያሬድ ኮሜንት ያድርጉልኝ መስፍን ወደ አንተ መጣለሁ you will have a go ወደ አንተ መጣለሁ ግን ከዛ በፊት አቶ ያሬድ የናን የርሶ ፖይንት ምንድነው በተለይም እስቲ ይሄንን ከመጀመሪያ እርሶ ካነሱት ፖይንት ጋር እንዲያያዝልኝ ፈልጋለሁ ምንድነው ያሉት ይሄ የብሄር ጭቆና ብለን አርቲኩሌት የምናደርገው ከዛም ከአርቲኩሌሽንም አልፎ ብዙ ዘመን ምናምን ብዙ ሲብላል ላይ ነበር ከዛ በኋላ የደርግ መንግስትን ሲዋጉ የነበሩ አንድ ትልቅ እንትን principle የተጠቀሙት ከዛ በኋላ ያንን principle በተወሰነ ደረጃ ህገ መንግስታዊ ቅርጽ ሊሰጡት የሞከሩበት ሁኔታ አለ ያው ህገ መንግስታዊ ነው አይደለም technically speaking ያው እሱ ብዙ ችግሮች አሉት ግን ያ የተሞከረበት ሁኔታ አለ መሞከሩ ደግሞ መሬት ላይ የቀየረው ብዙ ነባራዊ ሁኔታ አለ ያ የተጠቀምንበት ቱል ፍሬምወርክ ችግር ነበረው ያሉት ሁኔታ አለ እስቲ ወደሱ ተመልሰው ትንሽ እንዲያወሩ ፈልጋለሁ ምን ማለት ሆኖ ያ ቱል ችግር ነበረው ሲሉ ቱል ማለት እኮ ነው ትንሽ እንትን ልበለውና ቱል ማለት especially he conceptual theoretical framework ምንለው እኔ አንድ experience ካለ እኔ ጋር የግለሰብ ሊሆን ይችላል ወይንም ደግሞ የህብረተሰባዊ ሊሆን ይችላል ያ እኔ ያለውበት ነባራዊ ሁኔታ properly articulate ያደርግልኝ ሊገልጽልኝ የሚችል ቋንቋ ሊሰጠኝ የሚችል ወይ ደግሞ የሆነ ethical framework ሊሰጠኝ የሚችል እዛ ውስጥ ሆኜ እንዳወራ articulate እንዳደርገው ማለት ነው የሚችል ካለ ያ ቱል ከሌላ ቦታ መምጣቱ የኔ ነባራዊ ሁኔታ እውነታነቱን ዲሚኒሽ ሊያደርግ አይችልም ሊቀንስ አይችልም ስለዚህ ቱሉ ነው ችግር በቱሉ አልስማማም ነው ያለው እስቲ እሱንም ጨምረው እንዲያብራሩልኝ ፈልጌ ቱሉ ነው ችግር ስል ኢትዮጵያ እንደምናቀው ጂኦግራፊውም ፖለቲካውም ታሪኩም በብቃት የተጠና አገር አይደለም ኦፍ ኮርስ የውጭ ጎብኚዎች በቆዩባቸው ቀናት ወይም ሳምንታት የሞነጨሯቸው ነገሮች አሉ በነዛ ላይ መሰረት አድርገን ስለ ሀገራችን ግንዛቤ ወስደናል ግን አሁን የውጭ ሞዴል አሁን ከማርክስም የተዋስነው የብሄር ጭቆና ሞዴል እና መፍትሄዎቹን አመጣተን በኢትዮጵያ ውስጥ ስናስገባው ኢትዮጵያ መሬት ላይ ካለው ሀቅ ጋር ምን ያህል እንትን ያደርጋል ፊት ያደርጋል ሚለው ጥያቄ መመለስ የሚያስችለን ስለ ሀገራችን በቂ ዕውቀት የነበረን አይመስለኝም እኔ አሁን ሞር ባየሁት ቁጥር ኢትዮጵያ ለምሳሌ አሁን እንደ አማኑኤል አብርሃ አይነት ሰዎች የጻፏቸውን የባዮግራፊ ባየን ቁጥር አሁን ተፈሪ መኮንን ትምህርት ቤት ነው ባይ ዘ ዌይ በ1917 ሲቋቋም የመጀመሪያ የሉል አልጋውራሽ ተፈሪ መኮንን ናቸው ከግል ንብረታቸው ላይ አቋቋሙት
ያደረጉት yeah, ሙከራ ምንድነው በሁሉም ክፍለ ሀገሮች ወይንም በጊዜው አጠራር ጠቅላይ ግዛቶች እንደውም ያኔ ከጠቅላይ ግዛትም ይቀደማል መሰለኝ ያሉ ባላባቶች ልጆቻቸውን እንዲልኩ ነው የጠየቁት ሶ 50 50 ልጆች ከየክፍለ ሀገሩ እንዲመጡ እና እንጂ ይሄ አሁን ቀደም መስፍን አርቲኩሌት ላይ ያደርገ የሞከረው በአውሮፓ እና የነበረው አይነት ነገር የአንዱ ብሔር የበላይነቱን ለማረጋገጥ ስለሱ ትልቅነት ስለሱ በፖሊሲ የሚደገፉ ተግባራትን የማድረግ ሌላውን ለምሳሌ ትምህርት ዲና የማድረግ ቋንቋውን ለመጠቀም የሚያደርጋቸውን ጥረቶች በሙሉ ፍረስትሬት የማድረግ እንዲህ አይነት ነገሮች ኢትዮጵያ የነበሩ አይመስለኝም እና የመጀመሪያ የትምህርት ሙከራ ሲደረግ ከሁሉም ብሔረሰቦች ሰዎች እንዲላኩ ነው የተደረገው ኦፍኮርስ መጥተው የሚማሩ አንድ ነገር ክላሪፋይ ላደርግ ይቀርስ መተው የሚማሩት አንድ የፋክት ጥያቄ ነው የፋክት ጥያቄ ነው ይመለሳሉ ኦኬ የተለያዩ ብሔረሰቦች ቋንቋ የራሳቸውን ቋንቋ የመጠቀም ፍላጎታቸውን ፍራስትሬት ያደረገ ስርዓት ወይም ሁኔታ አልነበረም ያሉት ያልኩት ምንድነው በፖሊሲ ደረጃ ሌላ ቋንቋ ራሱን መግለጽ መብት የለውም ብሎ የሚከለክል መንግስታዊ ፖሊሲ የነበረበት ሀገር አይደለም ብዬ ነው መከራከረው ኢትዮጵያ እስካሁን ያለው ፖለቲካችን ምንድነው ከ ኮንስቲቱንሲ ኖሮት ባለቤት ኖሮት ይሄ ይገባኛል ብሎ ኤፈርት አድርጎ ያንን ኤፈርት ደግሞ ፍራስትሬት ለማድረግ እንዲመክል ለማድረግ መንግስት ከራሱ የሆነ ግንዛቤ ወይም ጥቅም ተነስቶ የሚያካሂዳቸው የፖሊሲ ተግባራት ምናምን ያሉበት ሀገር አይደለም እኔ አሁን ትምርት በአማርኛ መጀመሩን ኢትዮጵያ ውስጥ ማየው ከነበረው የኢኮኖሚ አቅምና መንግስታዊ ፍራት ባህሪ አቋያ ሊደረግ ይችላል የነበረው ያ ነው በቃ ሌላ ምንም ነገር አልነበረም ዛሬ ኦሮሞኛን መጨመር እንችላለን ወይ አዎ ዛሬ አቅሟለን ጥያቄው አለ ፍላጎቱ አለ ሬዚስተንሱም ደካማ ነው ያን ማድረግ ይቻላል በየዛሬ 25 አመት በየብሔረሰቡ ይሄንን ቋንቋ ሊያደርግ የሚችል የኤሊቱ ፖለቲካ ትግል ተደርጓል ወይና ለዛም ይገባ መፍትሄ ነበር ወይ ልክ ነው ተደርጓል ግን አሁን ለምሳሌ ወያኔ ያደረገው አይነት ሆነ ግን አውት ፍላንክ ለማድረግ የኦሮሞ ነጻነት ግንባርን አውት ፍላንክ ለማድረግ ኦሮሞኛን በላቲን ቋንቋ የመጠቀሙ ጉዳይ ከአንድ አገር አጠቃላይ ጥቅም አኳያ ስታየው ተገቢ ነበር ወይ በተለይ ደግሞ በጣም ሰፊ ከሆነው የዓለም አቀፍ ጥቁሮች ከመንታይበት ታሪካዊ ቦታችን አኳያ ታሪክ የሌላቸው የጽሁፍ ቋንቋ የሌላቸው ከሴንቲመንት ያለፈ ዲፐር የሆነ ግንዛቤ የሌላቸው ህዝቦች ናቸው ከሚለው አኳያ ቢያንስ የራሳችን ፊደል አለን ለማለት አፋን ኦሮሞ በግዕዝ ፊደል ሊጻፍ ይችል ነበር ሌሎች ቁቤን የመረጡ ወይንም ላቲንን የመረጡ ክልሎች ወይንም ብሔረሰቦች ያንን አዶፕት አድርጎ ኢትዮጵያውያን እንኳንስ በግዕዙ ፊደል ላይ እርስ በርስ ለነሻኮት ይሄንን የአፍሪካ ለማድረግ የጋራ ዩኒፋይንግ ነገር ሁሉ አርገነው ይዘነው ለነሄድ እንችል ነበር ሚጎድለውን ይያሟላልና somehow እንትን ያልና አይመስለኝም ይሄ ከምዕራቡ ቀርተን سنናመጣው ኢትዮጵያ ሪያሊቲ ላይ ለምሳሌ አሁን ሀብትን በሚመለከት ኦፍ ኮርስ መሬት የሀብት ምንጭ ሆነባቸው ጊዜያት አሉ ግን የመሬት ሀብቱ ባለቤቶች እነማን ነበሩ ስንል እነፊ ተወራሪ ሀብተ ጊዮርጊስ ድነግድ ያሉ እዛ ውስጥ እነ መስፍን ስለሺ ያሉ እዛ ውስጥ የገረሱ ዱኪ ቤተሰቦች አሉ እዛ ውስጥ እና ዝም ብሎ የተወሰነ አማራ የሚባል ብቻ የተጠቀመበት አይደለም በሌላ በኩል ግን ጎጃሚዎች ጎንደሬዎች ወሎዬዎች ይሄ አማራ የሚባለው ነገር ውስጥ ኢቭን እንትኑ የአፐር ክላሱ የነዚህ አካባቢዎች እንት ነበር የተገፋ ነበር ኢዘር አሁን አንድ የጎጃሜን የገጂ ኃይል ልትለው የምትችለው የወለጋ የጆቴ ቤተሰብ የነበረው ክብር ነበረው ወይ ንጉሱ ልጆቻቸው ለመዳር ለጆቴ ከጆቴ ልጆች ጋር ለመዳር የሚያረጉትን ጥረት ከአንድ ጎጃሜ ጋር ለማድረግ ጥረዋል ወይ ስትል የተለየ ነው ያንን እንትና እነዚህን ነገሮች ማድመጥ ማየት ምናምን ተገቢ ነው በያስባለውና ቀደምም አሁን ገረሱ አንተን የመሰለሰው ጠቅላይ ሚኒስትር መሆን ሲችል ከጋምቤላ ላይ መጣ አይችልም ይላል እኔም ላለሁኝ በራሴ ጓደኞቼ ጋር ሳወራ እህቴን ላንድ አኝዋክ ወይ ኑዌር
ለመዳር ፈቃደኛ እስከሆን ድረስ የዘረኝነት ስሜት በውስጥ ያለ በያምናለሁ ኢትዮጵያ ውስጥ ደግሞ ይሄ ያለ ችግር ነው ብዬ እቀበላለሁ በሌላ በኩል ግን ኢትዮጵያ ኢቭን ዶ መለስ ያረገው ወይም ያደግ ያረገው ነው ብለን ብንወስድም የጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ወላይታነቱም ሆነ በጣም አክራሪ ከሆነ የጴንጤ ሐዋርያ የሚባል ግሩፕ የመጣ መሆኑ ኦርቶዶክስና አማራ የምትባል ኢትዮጵያ ውስጥ አጨቃጫቂ አከራካሪ ያለ መሆኑ እንዴት ወላይታ ጠቅላይ ሚኒስትር ይሆናል እንዴት ጴንጤ ጠቅላይ ሚኒስትር ይሆናል ሚል ክርክር አልተካሄደም ኢትዮጵያ ውስጥ ፊኒሽድ ይሄ ስለኛ ልቦና መናገር አለበት በዚህ መኩራት መቻል አለብን ብዬ ነው ማምነውና ይሄ የሚባለው የብሔር ጭቆና እንደዚህ በፖሊሲ የተደገፈና የከረረና አብሮ ማያኖር አይነት ከአውሮፓ ያመጣነው ነገር እሱ ውሸት ነው ግን በሌላ በኩል አያለሁ ማለቴ ቤተሰቦቼ አዳ ሰላሌ ምናምን መሬት ነበራቸው እኔ ከሚክስድ ቤተሰብ ነኝ ባይ ዘ ዌይ እና እነዛ እግራቸውን ሙጀሌ የበላቸው ገበሬዎች ካዳ ድረስ 30 40 ህያ ጭነው መተው ቤትህል ሲያራግፉ ምናምን ሲሉ አይቻለሁ ያን ተቃውም ያለው በተማሪነት እድሜ ሲምፓታይዝ አድርጌያለሁ ለዛ ግን አሁን ከብሔርተኞቹ የሚመጣው ግፊት ግን በአጠቃላይ አገሪቱን የማፍረስ ምናምን ስለነበረ ያንን ሬዚስት ለማድረግ እንዴ በነጻነት ስም አገሬን አፍርሼ ልሰጥ ነው ወይሚል ወደ ኋላ የማለት ነገር ውስጥ እንድገባ ያደርገኛልና መደማመጥ መቻል አለብን መነጋገር መቻል አለብን አይ ቲንክ በጣም ጥሩ ነጥቦችን ነው ያነሱትና አይ ቲንክ እዚህ ፕሮግራም ላይ እንግዲህ እንትን አይደለም ኢትስ ኦፍ ዘ ዩዥዋል ፕሮግራም ቻሌንጅ እንደደረጋለን እኔ ብቻ አይደለም ቻሌንጅ ማረጋችሁ እናንተም ቻሌንጅ ልታደርጉ እንችላላችሁ እንዳልኩት ያው መጀመሪያ ከመጣታችሁ በፊት ሁሉ ጊዜ ምልከው መልክት አለ ሶችን ቻሌንጅ አደርጋለሁ ይሄ ማለት ደግሞ ኒውትራል ላይ ማለት አይደለም እዚህ ድብይት ውስጥ ኒውትራል አይደለሁኝ ግን አይ ቲንክ አንድ ትልቅ ነጥብ አሁን ያሉት ምንድነው ሁላችንም መደማመጥ አለብን ነገሮችን ክላሪፋይ ለማድረግ መሞከር መቻል አለብን አንዳችን ደግሞ ካንዳንዳችን መማር አለብን ምክንያቱም አንዳንድ ጊዜ የምንናገራቸው ነገሮች በጣም አይዲዮሎጂካሊ አኒሜትድ ናቸው ኢንፎርምድ ናቸው ኢቨን ማናቀውንም ነገር አንዳንድ ጊዜ እንደምናቅ ምናምን ሆነን እንናገራለን ብዙ ጊዜ እኔ አሁን ይሄ ፓን ኢትዮጵያንስት ብዬ ብሮድሊ የምጠራው ሰፊ የሆነ ካቴጎሪ አንዳንዴ ራሱ የቆመበት ቦታ አለ ራሱ ከቆመበት ቦታ ቆሞበት የማያውቀው ቦታ ላይ ያሉ ሰዎች ኤክስፒሪየንሳቸው ምን እንደሆነ ፊሊንጋቸው ምን እንደሆነ አስዩም ያደርጋል አይ ቲንክ ያ ትልቅ ችግር ነው ለምሳሌ አሁን አቶ ያሬድ ያሉት አንድ ነጥብ አለ ከኦሮምኛ ቋንቋ በተያዘ ማለት ነው አብዛኞቹ አሁን እርስዎን የሚያዩ ኦሮሞ ብሔርተኞች ምን ይላሉ ኦሮምኛ በላቲን የመጻፉ ምርጫ የቲፒኤልኤፍ ምርጫ አይደለም በቲፒኤልኤፍ ጊዜ የሆነም አይደለም ከዛ በፊት ነው ይሄ በፖሊሲ ደረጃ እንግዲህ ኦሮምኛ ኦሮሚያ ውስጥ የስራ ቋንቋ ሆኖ ላቲን ኢንስቲትዩሽናላይዝ መደረጉ ያ ጊዜ ተጀመረ ቢባልም መጻፍ የጀመረው ያኔ አይደለም በሁለተኛ ደረጃ ደግሞ አንድ እስቲ እርሶ ምን እንደሚሉ ማለት የምፈልገው ነገር ምንድነው እያንዳንዱ ቋንቋ የራሱ የሆነ ባህሪ አለው ምን አይነት ፊደል መጠቀም አለበት የሚለው ነገር የሚወሰነው ከቋንቋው ባህሪ ከቋንቋው እንግዲህ የራሱ የሆነ ሳይንስ አለው ቋንቋ ከዛ ተነስተን ነው ያንን ያ የሚወሰነው በየሞስዶ እኔ ሊንግዊስት አይደለሁም ግን ሳስበው የቋንቋው ፓርቲክለር የሆኑ ካራክተሪስቲክስ ሁኔታዎች ናቸው የሚወስኑት ብዬ ወስዳለሁ አሁን እሷ ኦሮምኛ የሚያወሩ አይመስለኝም ያወራሉ አላወራም ኦሮምኛ የማያወሩ ከሆነ የዚህን ቋንቋ ካራክተሪስቲክስ አፕሪሺየት ማድረግ የማይችሉ ከሆነ የዚህ ላቲንን እንደ ምርጫ መጠቀሙ ለምን ችግር አድርገው አይዩት ለምን ኦሮሞች ይሄንን እንፈልጋለን ካሉ ለንቤት ኦሮሞ ይሄንን ፈልጋለን አሉ የሚባለው መጀመሪያ ዲሞክራሲያዊ ሁኔታ በኢትዮጵያ ውስጥ ኖሮ ያንን የኦሮሞ ህዝቦች ስሜት በደም ሊቋጠር በሚችልበት መንገድ የተካሄደ ነገር ቢኖር ኦሮሞዎች ስለፈለጉ ነው ማለት እንችላለን አንድ ሁለተኛ ከሊንግዊስቶች በሊንግዊስቶች ጥናት ላይ ተመርኩዞ
ይሄ የተሻለው ምርጫ ስለሆነ የተደረገ ውሳኔ አይደለም የፖለቲካ ውሳኔ ነው ከ በግዕዝ ቋንቋ በግዕዝ ፊደል ይቀርታ ኦሮሞኛን የማድረግ ነገር ከበፊትም ቢሆን አይ ቲንክ መጽሐፈ ቁልቁል ወይ ምናምን ይሉት የመጽሐፍ ቅዱስ ሲተረጎም ወደ ኦሮሞኛ ለመጀመሪያ ጊዜ በግዕዝ ፊደል የተካሄደ ይመስለኛል ተሳስቼ ከሆነ ልታረሙኝ ትችላላችሁና ለኔ የኔ አንደርስታንዲንግ ምንድነው ፎኔቲክስ ለሆነ የግዕዝ ፊደል ማንኛውንም ድምጽ መወከል ይችላል ለማይወክል አሁን ላልተወከሉት ድምጾችም ቅርጽ መስጠት መስማማት ይችላል ትልቁ ጥያቄ ግን ይመስለኝ ጥቁር ህዝቦች የላቸውም የራሳቸው የሆነ ስነ ጽሑፍ ለሚለው ግን ትልቅ መሳሪያችን ነው ይሄን መሳሪያ በጋራ መጠቀም የአፍሪካ ማድረግ እየቻልን እኛ ራሳችን ከኮሎኒያሊስቶች የላቲንን ፊደል ለመዋስ እና ለመለያየት ፈቃደኛ መሆናችን በፍጹም ጥሩ ምርጫ መስሎ አይሰማኝም። መስፍን ወደ አንተ መጣለሁ። አይል ጊቭ ዩ ቻንስ ገረሱ ድስተታለሁ። መስፍን ወደ አንተ ልምጣ። ቅድም ገረሱ ያነሳቸው ነጥቦች አሉ። አም ሹር እዛ ላይ ሪአክት ማድረግ እንደምትፈልግ ነው ቅድም ምልክት ያየሁት። እስቲ ከዛ ጋር በተያያዘ አንድ ነገር ላይ ያንተና መልከት መስማት ፈልጋለሁ። እንግዲህ ኢትዮጵያ ውስጥ የብሔር ጭቆና የለም የሚል ፖዚሽን ነው ያስከው። ባለፉት 25 26 አመታት የብሔር ጭቆና ነበር ብለህ ታምናለህ? እና ያ ደግሞ አለም የለም ካልክ ባለፉት 25 26 አመታት ያ ኮንክሉዥን ለመጀመሪያ ላልከው ፖይንት ኢምፕሊኬሽኑ ምንድነው የሚለውንም አስተሳርግልኝ። እሺ እኔ የብሔር ጭቆና አለ የለም ማለልም ያንተር ማልጠቀምም የራስን ፖዚሽን ስጠቀም እና አንተ አሁን የብሔር ጭቆና የለም ትላለህ አልከኝ። እኔ ምንም ማለልም ችግሩን የብሔር ጭቆና የሚል ኮንሰፕት ተጠቅሜ አይደለም ምገልጸው። ሶ አንተና አድማጮቼ እንደፈለጋችሁ ተረዱት። እኔ ራሴ እንደዛ አይደለም ምገልጸው። ግን ገረሱ ቅድም ባለው ላይ ለምለው አሁን ባለፉት 26 27 አመታት የብሔር ጭቆና አለ ብለህ ታምናለህ? ኢትዮጵያ ውስጥ የለም የብሔር ጭቆና የለም። አንድ ብሔር ተጨቋኝ የሆኑበት ሲስተም የለም። ባለፉት 26 አመታት የሆነው ምንድነው? ከዚህ በፊት ከነበሩት ስርዓተ መንግስታት በተለየ መልኩ ዲዛይንድ ተደርጎ የትግራይን ኤሊቶች የመጥቀም ስራ አለ። ሞር ሪፋይንድ ነው ይሄኛው። ስቲል የብሔር ጭቆና አለለው ምን እሱ? አንድ ሁለተኛው ቀደም ገረሱ ያነሳው በጭቆናዎቹ በዘረዘርካቸው ነጠላ መድሎዎች ላይ ሙሉ በሙሉ ስማማለሁ። እነሱ መድሎዎች አልነበሩ በታሪክ አጋጣሚ አልተፈጸሙ አለልም ተፈጽመዋል ባይፈጸሙ ወድ ነበር። ግን የብሔር ጭቆና አለላቸው ምክንያቱም ጽንሰ ሐሳቦችን سنጠቀም ውጤት አላቸው። የብሔር ጭቆና አለ ካልክ አብዛኛው የኢትዮጵያ ኤሊት አብዛኛው ተርታ ኢትዮጵያዊ የሚረዳው ኦኬ ጨቋኝ ብሔር አለ። ጨቋኙ ብሔር ማን ነው? ዲፎልት ነው። አንተ ተናገርከው ማልተናገርከው ዲፎልት ነው። አድማጮቻችን አብዛኛው ሰው የሚረዳው እንደዛ አርጎ ነው። ይሄ የኦሮሞን ኤሊትንም የአማራውንም ኤሊት ሌላውንም ኤሊት ይመለከታል። ሶ ጽንሰ ሐሳቦችን سنጠቀም በጣም መጠንቀቅ አለብን። ለዚህ ነው የብሔር ጭቆና ከሚለው እንትን ጋራ ችግር ያለብኝ ምለው ከመጀመሪያው ጀምሮ። መድሎ አለ፣ የባህል መድሎ አለ፣ የጾታ ጭቆና አለ፣ የሃይማኖት መድሎ ተደርጓል ዋቴቨር እና ኮንሲኩዌንሱ መቀበል አለብህ ልልፈልጌ ነው። ቀደም ታንክ ዩ አንደርስታንድ ስላደረከኝ ስጋቴን ለገረሱ ነው። ይሄ ግን ያን ኮንሰፕት ስትጠቀም ግን ኮንሲኩዌንስ አለው።
እያንዳንዱ ሰው ሄደ እኔ ብሔር ጭቆና ስል አንድ 15 እና 50 የሚሆኑ ከዛ ብሔር የወጡ ሰዎች ማለቴ ነው እንጂ ልትል አትችልም። እና የፖለቲካል ዲስኮርሳችን ላይ ውይይታችን ላይ ራሱ በጣም መጠንቀቅ አለብን። ምክንያቱም ሰዎች እንዴት እንደሚተረጉሙት የኛ ጉድ ኢንቴንሽን ስንጀምር አናሊሲሳችንን ስንጀምር መጨረሻችንም ችግሩን መፍታት ሆኖ የምንጠቀምባቸው ኮንሰፕቶች ጽንሰ ሐሳቦች በጣም ወሳኝ ናቸው። እና ከሱ አንጻር ካየኸው የብሔር ጭቆና የሚለውን ተርም አንጠቀምም ነው አለብያላምንም እና ምንድነው ጽንሰ ሐሳቡ ኢምፕላይ በሚያደርገው መንገድ አለብያላም የስኬል ጉዳይ ነው ላንተ የስኬል ጉዳይ ነው መድሎ አለ ብላል። ይሄ መድሎ ግን ጭቆና አይደለም ያልከው ነገር አለ። የስኬል ጉዳይ ነው ደረጃው ጭቆና ቢይ ካራክተራይዝ ማድረገው ደረጃ ላይ አልደረሰም ነው? ኖ የብሔር መድሎ የለም በኔ ለኔኮ ብሔር የሚለው ጋር ነው የኔ ችግር። ቀደም አልኩ አሁን የቋንቋ የባህል ሁሉም ባህሎች ሊፈጠር የተሞከረውን ኢትዮጵያዊ ማንነት ወይም ኢትዮጵያዊ ምስል ለሁሉም ቋንቋዎች እኩል ድል አልተሰጠም። አንዱ የመንግስት የቢሮክራሲው ቋንቋና ምስል ሲሆን ሌላው ከዛ ተገልሏል። ይሄ መገለል በለው ከፖለቲካ ስርዓቱ የተገለሉ ሰዎች አሉ። ከዛ አንጻር ነው እንጂ ማየው እንደ ብሔር የጨቆነ እንደ ብሔር የመጨቆን ስልጣን የነበረው አንድ ብሔር የለም። ስርዓተ መንግስቶቹም በዛ መንገድ አልነበረም የተቋቋሙት። ሲምቦሊክ የሆነውንስ ነገር ምንድነው የምትለው? ኦኬ ማቴሪያል የሆነ ሁሉንም ይሄ ጨቋኝ የሚባለውን ብሔር እዚህ ብሔር አባል የሆኑ ሰዎች ሁሉ ከዚህ ስርዓት ተቀማለ የሚል ማንንም ኢትዮጵያ ውስጥ ያንን የሚያነሳ ያለ አይመስለኝም ማንንም። ነገር ግን የስነ ልቦና ኢምፕሊኬሽን የነበረው አማርኛ ሁሉም አካባቢ ላይ የስራ ቋንቋ መሆኑ የአማራ ባህል ሌሎች አማራ በዛት የማይኖርበት አካባቢም ዶሚናንት መሆኑ በተወሰነ ደረጃ በትምህርት ቤት በኩልም ሆነ በሌላ ኢንስቲትዩሽናል በሆነ ሜካኒዝም ያ ካልቸር ኢንስቲትዩሽናላይዝ መሆኑና ሌሎች በራሳቸው ቋንቋ አለመጠቀም የራሳቸውን እምነት በፈለጉት አይነት መልኩ አለመከተል ባህላቸውን አለ ማንጸባረቅ በማንነታቸው አለ መኩራት ራሳቸውን መሆን አለመቻል there are things maybe that you don't know ምናልባት አንተ አንድ ግለሰብ ኤክስፒሪየንስ ያላደረከው ሊሆን ይችላል። ይሄ እንደዚህ ሌሎች ለዚህ አይነት ችግር አለ ብለው የሚሉ ሰዎች የሚናገሩት ነገር አንተ ፐርሰናል ኤክስፒሪየንስ ያላደረከው ነገር ሊሆን ይችላል። እነዚህ ሲምቦሊክ የሆኑ ነገሮች አይ ቲንክ at the economic level deprived የሆነ ሀገር ነው ማንንም ብዙ ከማንንም የተሻለ አልነበረም በተለይ ወደ ኋላ በሚሄድበት ጊዜ። ግን ዶሚኔሽን በተለይ ካልቸራል ዶሚኔሽን የማቴሪያል እንትን ብቻ አይደለም የቁሳዊ የሆነ በሆነ ነገር የሚገለጽ ብቻ አይደለም ሳይኮሎጂካል የሆኑ ነገር ግን በጣም ኮንሲኩዌንሻል የሆኑ ነገሮች አሉ። and በዚህ በደቡብ አካባቢ ነው የነበሩ በኔም እድሜ ድረስ ማለት ነው ያሉ ሰዎች ኤክስፒሪየንስ ያደረጉት ሴንስ ኦፍ ማርጂናላይዜሽን ኤክስክሉዥን የበታችነት አለ። ኦልሞስት እኮ አንዳንድ ጊዜ አንዳንድ ስም ያላቸው ይሄ መሐመድ ሐሰን አውል ምናምን የሚባሉ ሰዎች እነሱን ልታገኝ የምትችልበት ቦታ የሚታወቅበት ሁኔታም አለ። ከፍ እያልክ ምናምን ስትሄድ ተወሰኑ ኢንስቲትዩሽኖች ውስጥ ኤክስፔክት አታደርግም ያንን። ያ ካልቸራል ዶሚኔሽን ነው። ለአንተ ምን መድረስ አለበት ስኬሉ ያ ነገር ኦፕሬሽን ለመሆን? አንደኛው ቅድም ከሰጠኸው ሪማርክ እነዚህን ነገሮች እኔ በግል ህይወቴ ባጋጥሙኝም ሌሎች የገጠሟቸው ሰዎች ሲናገሩ በግሌ በጭራሽ ኳስችን አላደርግም። ቀበላለሁ እነዛ ችግሮች እንደተፈጸሙ ያ አይነት በደል የተፈጸመባቸው ወገኖች እንዳሉኝ አውቃለሁ። የኔ ጥያቄ ይሄንን በደል ይሄ መጎዳት ይሄ መገለል የለም አይደለም የኔ ጥያቄ። ይሄ መገለልና መጎዳት ግን
ከብሔር ጋር እንዴት ማለት ይሄንን ኢምፖዝ ያደረገ ብሔር አለ ወይ ነው የኔ ጥያቄ። አሁን ነጠላ ጭቆናዎችን ብትጠሩ ከሁሉም ጋር እስማማለሁ። በግል ማቃቸውንም ማላቃቸውንም ማላቃቸውን ኳስቸን ማረግበት ግራውንድ የለኝም። ማውቃቸውን ስለማውቃቸው ሼር አደርጋለሁ። ሶ መነሻዬ ያ ነው። ግን እነዚህን ጭቆናዎች ኢምፖዝ ያደረገ ብሔር አለ ወይ? አሁን የብሔር ጭቆና አለ ብለን ስንነሳ ኢምፕላይ የሚያደርገው እሱ ነው። ባለፉት 26 ዓመታት በኋላ እንመጣበታለን። ለምሳሌ አይ ሆፕ በኋላ እናነሳለን። አሁን በኦሮሞና በአማራ መሐከል አለ የሚባለው ወይም ያለው ችግር አንዱ መነሻው ምንድነው? ይሄ አንደርስታንዲንግ አይደለም ወይ? አለበለዚያ አንድ ኦሮሚያ ትንሽ ከተማ ውስጥ ያለ ተማሪና አንድ አማራ ክልል ያለ አንድ እንትን ለምን አንዳቸው ስለሌላቸው የተለየ አስተያየት ይኖራቸዋል? ኤሊቶቹስ ምንድነው መነሻው? ይሄ የብሔር ጭቆና የሚለው ዘ ቬሪ ኮንሰፕት የፖለቲካዊ ይታችን ውስጥ የተጠቀምንበት መንገድ ኢምፕላይ የሚያደርገው ያንን ነው። እሱን እየተጠቀምክ ኖ እኔ እንደዛ ማለት አይደለም ብትል ዛትስ አፕ ቱ ዩ። አድማጩ ሚወስደውን ወስዶ ነው የሚሄደው። እና ችግሩን ካራክተራይዝ የምናደርግበት መንገድ ችግሩን እንዳንፈታው አርጎናል ብዬ ነው የማስበው። እንጂ ማንንም እኔ ማውቃቸው ሰዎች ኢትዮጵያ ውስጥ ያንደኛው ብሔር ባህል ከሌላው የበለጠ ነው በዛው መቀጠል አለበት አንደኛው ቋንቋ ከሌላው ይበልጣል ሚል ሰው አጋጥሞኛ ያቃ። ሶ ነገሬን ለማሳጠር ጽንሰ ሐሳቦች ኮንሲኩዌንስ አላቸው ወደዳችሁም ጠላችሁ። ስለዚህ አይ አግሪ ጽንሰ ሐሳቦች ብቻ ሳይሆኑ on a daily basis የምንጠቀማቸው ቋንቋዎች የራሳቸው የሆነ ኢፌክት ጀነሬት ያደርጋሉ። ዲስኮርስ ዝም ብሎ ኢፌክት ብቻ አይደለም ቫዮለንት የሆነ ኮንሲኩዌንስ ይኖረዋል። ስለዚህ ሎኮስ ምንም ጥያቄ የለውም። አይ ቲንክ ብዙ ጊዜ ማጥፋት አልፈልግም። አይ ዋንት ቱ ሙቭ ኦን። አንዱ ነገር ግን ካንታውን ሴንስ ያደረኩት ነገር ኢፌክቱ ችግር ሊሆን ስለሚችል መጥፎ ሊሆን ስለሚችል and therefore characterizationችን በኢፌክቱ ዲተርሚን ዲሁን አይነት ነገር ይመስለኛል። somewhat ያየሁት ኮንሰርን አንድ አረፍተ ነገር ሊጨምር ችግሩን በሌላ ኮንስትራክቲቭ በሆነ መንገድ መግለጽ እየቻለን ለምንድነው ዱዌል የምናረገው እዚህ ላይ? ለምን የብሔር ጭቆና የሚለው ላይ ለምን ቆረብን? ቋንቋዬ አልተከበረልኝም ባህሌ አልተከበረልኝም እንደዚህ ያልክ ማቅረብ ስትችል ቀደም ያልነው እስካሁን ያልኩትን የማይፈልግ ኢምፕሊኬሽን የሚፈጥር ኮንሰፕት ላይ ለምን ዱዌል እናደርጋለን? ምንድነው ከዛ የምናገኘው ጥቅም? ሪሊ ማወቅ ፈልጋለሁ። ችግራችንን የብሔር ጭቆና ብለን ካራክተራይዝ በማረጋችን የኦሮሞ ህዝብ በለው ዋቴቨር ህዝብ የሚጠቀመውን ጥቅም ሪሊ መማር ፈልጋለሁ። ገረሱ አሽ ምንድነው የብሔር ጭቆና ብሎ ካራክተራይዝ ባረጉ? ወል አንተ ኳሊፋይ ያደረክበት ሁኔታ አለ የብሔር ጭቆናን። አይ ቲንክ መስፍን ኦፕሬት ያደረገ ያለበት እንትን ሌቭል ካንተ ይለያል። ምንድነው ያንተ ሪስፖንስ? የብሔር ጭቆና አንበለው የሚለው የመስፍን ስጋት ቀድም አይ ቲንክ ሰም ካይንድ ኑሳንሱን ያነበብክ የሚመስለኝ ነው። አንድ ነገር ነበር የሆነ ኮንሰፕቶችን የምንጠቀመው ቲዮሪዎችን የምንጠቀመው ቅድም እንዳልከው የሆኑ ነባራዊ ሁኔታዎችን የበለጠ እንዲገልጹ ነው። ኢትዮጵያ ውስጥ የነበሩ ጭቆናዎችን የብሔር ጭቆና ብቻውን ይገልጻቸዋል አይገልጻቸውም? ቅድም እንዳልኩት ኢንተርሴክሽናሊቲ አለ በሁሉም ጭቆና። ግን የብሔር ጭቆና ነበረ የብሔር ጭቆና አሁን የመስፍን ስጋት እንደዚህ ካራክተራይዝ ስናደርግ ሌላ ኮንሲኩዌንስ ይኖረዋል ነው። ዲናይም ስናደርግ ያንኑ አይነት ኮንሲኩዌንስ ይኖረዋል። እሱ ነው ችግሩ። ለምን ዲናይ እናረጋለን? ቆይ አሁን እሺ ሶሪ ይቅርታ አሁን ችግርም ነበር የሚለውን ነገር ማለት እነዚህ ችግሮች ፐርሰናል ኤክስፒሪየንስ ያላቸው ሰዎች አሉ። ምናልባት እዚህ ፓርቲኩላር ነገሮችን ማምጣት አልፈልግም። እኔም ለምሳሌ ስሜ እንደዚህ መሆን ብቻ እኔ ገጠር ውስጥ ተወልጄ ከተማ ውስጥ ነው ያደኩት አማርኛ ከልጅነት ጀምሮ በደንብ ነው ማወራው
ዘመዶች ግማሾቹ ከተማ ግማሾቹ ገጠር ናቸው ቦርደር ላይን ነኛ እና ቤተሰቦች ማለት አዲስ አበባ አካባቢ እንዴት እንደተፈጠረው ነገር እዛው አካባቢ ነበሩ ፐርሰናሊ ፓትሮናይዝድ ደረግ ነበር እኔ ሲቲዝን ሜኪንግ ሲቲዝን ኢን አፍሪካ የሚለው መጽሐፍ ካነበባችሁ ማን ነው ትምህርት ቤት በብዛት የነበረው ድሮፕ ሬቱ የማን ነው የሚበልጠው የሚለውን ነገር ማየት ይችላል ሲምቦሊክ ብቻ ሳይሆን የብር ጭቆ ነው ማቴሪያል ኢምፓክትም ነበረው ለምሳሌ የዶክተር ላፒሶ ጅምር ካፒታሊዝም አነበባችሁ 1900 ላይ ከጦርነቱ በኋላ አዲስ አበባ አካባቢ አዲስ አበባ የነበረው ህዝብ እነዚህ ነገሮች የማነሳው ግጭት ለመፍጠር አይደለም ያሉ ነገሮችን ኮንቴክስቱን እንድንረዳ ነው 1900 ላይ በኢትዮጵያ አቆጣጠር አዲስ አበባ ውስጥ የነበረው የሰው ቁጥር አንደኛ ኦሮሞ 33% ሁለተኛ በዛን ጊዜ ሸንግል ለሚሏቸው እናልባ ከቢኔ ሸንጉል በስሌቨሪ መልክ ያመጧቸው ሰዎች 25% ሶስተኛ አማራ 24% ይላል አዲስ አበባ እንደምታውቁት በኦሮሞ ተከቦ ነው ያለው 1945 ላይ ኦሮሞ ከ33% ወደ 18% ወርዷል አማራ ከ24% ወደ 52% አድጓል በኒሻንጉሎ ሻንቅላ ብሎ ነው መጻፉ በዛ ላይ የሚገልጸው ወደ 0.4 ወርዷል ኦልሞስት ጄኖሳይድ ማለት ነው እንደምታውቁት አዲስ አበባ ዙሪያውን 360 ዲግሪ በኦሮሞ የተከበበ ነው ስለዚህ ናቹራል የፈርስት ኢሚግራንቶቹ ወይንም ቁጥራቸው ሊበዛ የሚገባው ኦሮሞ ነበር ስልጣን ላይ የነበረው መንግስት አማሮችን ቀስቅሶ ነው ወደዛ ያመጣው አይደለም እንደዛ አይደለም ያመጣው ግን በሚሊተሪ ይሁን በተለያየ መንገድ ይሳተፉ ነበር ቋንቋው እንደዛ ነበር ሌሎች የተለያየ አይነት ኢንሴንቲቮች ሌሎች አይነት ፑልና ፑሽ ፋክተሮች አሉ ወደዛ እንዲመጡ ያደረገው ከዛ ከተማ ውስጥ ደግሞ ትምርት ቤት ኢትዮጵያ ውስጥ ሲሰራ የነበረው ከተሞች ውስጥ ነው ትምርት ቤት የሚሰራው ስለዚህ ከተማ የገቡ ሰዎች ናቸው የሚማሩት የተማሩ ሰዎች ናቸው ለቢዝነሱ አክሰስ የነበራቸው ለተለያየ አይነት ኢኮኖሚክ ፕሪቪሌጅ ሶ ማቴሪያልም ኢምፓክት ነበረው ሌላኛው በህግ ቅድም አቶ ያሬድ ያሉት በህግ አልተከለከለም አይ ቲንክ በ33 እና በ64 ንጉሳዊ ድንጋጌ ቁጥራቸውን በደንብ አላስታውስም አሁን ሌሎችን ቋንቋዎች በሃይማኖትም ጭምር መጠቀምን የከለከለ ህግ ነበር ሌላኛው የተላ ኃይሌ ደጋግሜ የምጠቅሰው እንዴት ነው ይሄንን ሀገር በአሲሚሌሽን ላይ ምን ፈጥረው አይ ቲንክ ባህሩ ዘውዴም ጠቅሶታል እነን ሰው የሚለውን ነገር የማካልቸር ነው በማላይ ዶሚኔት መደረግ አለበት ብሎ ሲጽፍ አማራው ካልቸር ነው ኢትል ላንጉጅ አለው ሪሊጂን አለው እንደዚህ ያለው እንደዚህ ያለው ምናን ነገር ይላል እንዴት ነው ስንት አማራጭ ነው ያለው እንደውም አማራጮችን ነው የሚያመጣው ኦሮሞን ኢትዮጵያ ውስጥ የኢትዮጵያ ኢምፐረሮች ሩል ለማድረግ ምን አይነት አማራጭ አላቸው አንደኛ ኤክስፕሮፕሬሽን እና ስሌቨሪ ሁለተኛ አሲሚሌሽን ሶስተኛ ኢንዳይሬክት ሩል የመጀመሪያውና የመጨረሻው በዚህ ሰዓት አማራጭ አይደሉም አሲሚሌሽን ነው አሲሚሌቱን ማን ነው ማንን አሲሚሌት የሚያደርገው አማራ ነው ምክንያቱም ሪትል ላንጉጅ አለው እንደዚህ እንደዚህ ብሎ ይዘረዘረና እንዴት ነው የምናስፈጽመው እዛ ውስጥ የሚቋቋሙ ሁሉ ኢንስቲትዩሽኖች ለዚህ ግን መዋል አለባቸው ብሎ ይከራከራል ቁጥራቸውን ሌላውን ሰው በማከላቸው በማስፈር ቁጥራቸውን ቴምፐር ማድረግ አለብን የትግራይ ሰዎችን እዛ ማስፈር አለብን ወታደር ማድረግ አለብን ወታደራቸው ማህላቸው ማስፈር አለብን ሜሬጅ ማድረግ አለብን አይነት ነገር አለው ሶ ይሄ ሰውዬ ደግሞ በኋላ ላይ ትምህርት ሚኒስቴር ሆነ ከሱ በኋላ ትምህርት ሚኒስቴር ሆነ በመጨረሻ በሃያዎች መጨረሻ ላይ ከሱ በኋላ ትምህርት ሚኒስቴር ሆነ ሳለ ጸዳሉ የሚባለው ሰውዬ ደግሞ ለትምህርት ሚኒስቴር የጻፈው ሪኮመንዴ ማንኛውንም የዘመናዊም ሆነ የሃይማኖት ባህላዊ የሃይማኖት ትምህርቶችን ወደ አማርኛና ወደ ግዕዝ ቀይረ ሌሎች አርማውያን ቋንቋዎችን በሙሉ ማጥፋት አለብን የሚል በሲምበል በተለያየ መንገድ ይገለጽ ነበር ሶ ይሄንን ነገር ኤክስፒሪየንስ ያደረጉ ሰዎች ወይ ደም ከቤተሰቦቻቸው የሰሙ ሰዎች ሚሊየንስ አሉ እዛ ሀገር ውስጥ ይሄንን ነገር ዲናይ ማድረግ ክርክሩን አጥፎት ሌሎች የሚያቀራርቡን ማለት ችግሮች እንደዚህ ነበሩ በስማቸው ጠርተናቸው ማለት ነው ግን ችግሮች ስለነበሩ ወደፊት አብረን መኖራችን አሁን አንደኛው ስጋት አብሮ መኖር ችግሮች ሪኮግናይዝ አድርጎ አዲስ አይነት ሞዴል ፈጥሮ አዲስ አይነት ሶሻል ኮንትራክት አሬንጅ አድርጎ አብሮ መኖር ይቻላል የሚል እምነት አለኝ ችግሩን ልክ ችግሩን سنቀበል ኢንካሬጅ አድርገነው ሌላ ኮንፍሊክት እንፈጥራለን የሚለው ስጋት እንዳለ ሁሉ ችግሩን ዲናይ ማድረግ ያንኑ ችግር ራሱ እንዲተቀባይነት እንዲያገኘው የሚታገሉ ኢሚሊየንስ ያሉ እና ኤክስፒሪየንሱን ያላቸው ወይ ደግሞ ከዚህ ኢኮኖሚካሊ ፖለቲካሊ የተጎዱ ሰዎች ስላሉ
የበለጠ ራዲካላይዝም የማድረግም አቅም አለው ከዛ አንጻርም ሲታይ ማለት ነው። ኦኬ ለክፋት ብቻ መሆን የለበትም። እሺ 10 ሚሊዮን ተማሪ ነው ኦሮሞ አሁን ኦሮሚያ ውስጥ ትምህርት ቤት ያለው እና 10 ሚሊዮኑ በተለያየ መንገድ ይሄንን ነገር ኤክስፒሪየንስ ያደርጋል ኦር ኢዝሊ ለምሳሌ እኔ አሁን አንድ ኦሮሞ ጋር እጄ ጭቆና አለ ማለት ነገር ብለው ኢዝሊ አክሰፕትድ ይደረጋል ምክንያቱም የተለያየ አይነት ፐርሰናል ኤክስፒሪየንሶች ስላሉ ይሄንን ሰው ያንን ነገር ይሄንን ኮንሰፕቱ ሪፍሬም በማድረግ ሪያሊቲው መቀየር ይቻላል ወይ ራሱ እሱ ነው እኮ ችግር የሚሆን ፕራክቲካሊም ራሱ ያ የሚያዋጣ አይመስለኝም እሱ ነው ችግሬ አፈሪ ኢንተርቪው ማድረግ ፈልጋሉ ያ አሁን ያልካቸው 10 ሚሊዮን የኦሮሞ ተማሪዎች ኢትዮጵያ ውስጥ ያሉ አባቶቻቸው መሳሪያ ይዘው ለኦሮሞ ነጻነት ስለታገሉ በዛ የተገኘ መብት አድርገው እንዲረዱት ካረግናቸው ታግለን ያገኘነው መብት ነው ይላሉ። ግን እውነተኛውን ሀቅ ግን ኢትዮጵያ ውስጥ ለእድገት ለተሻለ ህይወት የተደረጉት አጠቃላይ ትግሎች ከተማሪው ንቅናቄ ጀምሮ ያስገኙት መብት ነው እንጂ ያንተ ብሔር ኤሊቶች ለብቻቸው ታግለ ያመጡልህ አይደለም ይለው ደሞ ከተረዳ ኢትዮጵያውያን ስላላቸው የፍትህ ስሜት ሊረዳም ይችልበትና ሊያ ያገኘውን መብት ሊያከብርም ይችልበት መድላል አንደኛ ሁለተኛ ይሄ ስለ ጸዳሉ የሚባል ሰው ስታነሳ አይ ቲንክ ሌላም አንድ ውይይት ላይ አንስተሃል ይሄ ነገር የስቴት ፖሊሲ ሆኖ ተቀርጾ ወጥቶ እንዲህ አይነት መንግስታዊ ፖሊሲ ነበር የተለያዩ ብሔረሰቦችን ለመግፋት ሚል ነገር እስካላቀረብክ ድረስ በውጭ ሀገር ስልጣና አንድ ልጨርስ ስልጣና የነበራቸው የራሳቸው አሳሰብ ያላቸው ሰዎች የጻፏቸው ጽሁፎችና እምነቶች ወይም መጽሐፍት እንደ ስቴት ፖሊሲ ተወስደው በኢትዮጵያ ብሔረሰቦች መሃል ስለነበሩ ግንኙነቶች ዲፋይን የሚያደርጉ አርግልን ወስዳቸው አንችልም። ሶስተኛ አሁን እኔ ሳድግ ሰፈሬ ውስጥ አራዳ ጊዮርጊስ ነው ተወልጄ ያደኩት ልጆቹን ሳንፈርድ ትምህርት ቤት መላክ የሚችል አንድ ፋሚሊ ብቻ ነው የነበረው። ያ ፋሚሊ ሙስሊምና ትግርኛ ተናጋሪ ነው የነበረው። ልጆቹ ሱፍ ነው የሚለብሱት በመኪና ትምህርት ቤት ሄደው እንግሊሽ ስኩል ተምረው ይመጣሉ ያምርባቸዋል ምናምን ግን አንድም ቀን እነዚህ ሙስሊሞችና ትግሬዎች ያዙት ንብረት ለኛ ይገባናል አማራ ስለሆንን ሚል ኢዘር ከወላጆቻችን ሰምተን ወይንም ከራሳችን አፍልቀን ከልጆቹ ጋር የጸብና የምናምን ነገር ሆኖ አያቅም። ኢትዮጵያ አሁን ሙስሊሞች ከመሬት ተገፍተዋል። It was a blessing in disguise አይነት ነገር ከመሬት መገፋታቸው ምን እንደነ የፈጠረው ትልቁ የሀብት ምንጭ ሆነውን የንግዱን ስርዓት በእጃቸው ስር እንዲያስገቡ ነው ረዳቸው። ሙስሊሞች ሀብታም መሆናቸው ግን ለአማራው ለትግሬው ምናምን ኢሹ ሆኖ ይሄን ነገር ከነሱ ነጥቀን መወሰዳል። ኢቭን አሁን በተወሰነ ደረጃ በወያኔ የሚካሄደውን አይነት ያድልኦና በደንብ አድብቶ ተሰልቶ ሚሰራ አይነት አንድን ብሔረሰብ ኤሊት ኢምፓወር ለማድረግ የሚያስችሉ አይነት ነገሮች ያልነበሩባት ኢትዮጵያ ውስጥ ነው ኖር ነው። ይሄ ሲባል ግን ቀደም አወል ያነሳቸው ሎንግ ላስቲንግ ኢምፓክት ያላቸው ነገሮች ኢትዮጵያ ውስጥ አልነበሩም አይደለም። እኔ ሳድግ ጋላና ሰገራ ያደረገማል ሲባል እየሰማሁ አድግ ያለሁኝ ኦሮሞዎች በአማርኛ ቋንቋ እንደ ልብ ሊናገሩ ባለመቻላቸው ሲሳቅባቸው አይቻለሁ። እነዚህ ነገሮች እንዳይቀጥሉ ትግል ተደርጓል። ትግሉ እዚህ ደረጃ ላይ ደርሷል። ይሄ ነገር ግን እንዳጠቃላይ የመንግስት ፖሊሲ ተወስዶ ኦሮሞዎችን እንደዚህ ለማድረግ ያለመ መንግስታዊ ፖሊሲ የነበረበት አገር ነው። ስለዚህ አብሮ አያኖረንም ወደሚል ነገር መገፋት የለበትም። ልክ እናንተ የፖሊስ የዚህ ጥያቄ አርቲኩሌሽን የሚያመጣውን ችግር ፈርታችሁ ነው የብሔር ችግር አልነበረም ማለት የምትፈልጉት ምትሉትን ያህል በእኛም በኩል ደግሞ ያለው ማወቅ ያለባችሁ ነገር ምንድነው? የቅኝ ግዛት ጥያቄ ሲባል፣ የብሔር ጥያቄ ሲባል፣ የነጻነት ጥያቄ ሲባል ኤሊቱ የራሱን ክልል ይዞ ለመግዛትና ለመጨቆን ካለው ፍላጎት አኳያ ለመነጠል ካለው ፍላጎት የሚያነሳቸው ጉዳዮች ናቸው እንጂ ያሉት የጭቆና ስርዓቶች
በውስ ሊለወጡ የማይችሉ ስለሆነ አይደለም የሚል ሶ ሁለ መናበ መቻል አለብን መነጋገር መቻል አለብን ግን ሳይኮሎጂካል ዲመንሽኑ ምን ያህል ርቀት እንደነበረው ቀበላለሁ እኔ መልወጥ ነበረበት ተለውጧል ብዬ ነው ማስበው አንደኛ የፋክቱን ነገር ተራይለ ውጭ ሀገር መማር ብቻ አይደለም በኋላ ትምህርት ምሽሮ ነው አለ መጨረሻ ላይ ማለት ነው 28ዎቹ ላይ ሳለ ጸዳሉ ምለውም ሰውዬ የትምህርትና የስነ ጥበብ ሚኒስትር ነበር የመንግስት ፖሊሲ ያ የኔ ቻሌንጅ ኢምፕሊመንት ማድረግ ይችላል ወይ አድርገዋል ወይ ነው ሌላ ፋክት ላምጣ በኢትዮጵያ ቁጥር 1948 የህዝባዊ ኑሮ እድገት ሚኒስትር ዶክመንቱን ማለት ሙስሊሞችን እንዴት እንደሚያይማው ነገር ሌሎች ነገሮችን እዚህ መተው እንችላለን አንድ ስፔሲፊክ ነገር ግን security ውስጥም የደህንነትና security ውስጥም የሚገባው አማራ ክርስቲያን አማርኛም ይናገር ይላል ግልጽ ነበር በጣም ዶክመንቱ አለኝ ሼር ላደርጋችሁ ስለላለሁ አሁን እነዚህ ነገሮች ላይ ዱዌል እናደርገው አሁን ያሉት ነገሮች ኮንቴክስት እንድናገኝ ብቻ ነው እዚህ ላይ ማተኮረው ሌላኛው ደግሞ ኤሊቱ አንድ የፋክተር ማት ላደርግና ይጨርስ securityውን በሚመለከት ሁለት እኔ በኔ ጊዜ ማቃቸው የሴኩሪቲው ሲጀመርም ሲከተልም መሪዎች የነበሩት ሙስሊሞች ጉራጌና ኦሮሞዎች ናቸው የነበሩት አልፍሬድ ሻፊና ከዛ በኋላ ደግሞ ሱሌማን ከድር ሶ ሱሌማን ከድር ሲሪያን ክርስቲያን አንዴ እነዚህ ነገሮች የምናነሳው አሁን አንድ ችግር ውስጥ ነው አሁን የገባንበት ችግር የብሔር ጭቆና የሚሉ ሰዎች በሙሉ ከሌላው ጋር ላለመኖር የሚያነሱት ነው የሚለው ራሱ በአጠቃላይ እኮ ከይሄ ፕሮ ፓን ኢትዮጵያኒስት ከሚባለው ኤሊት ውጭ ያለው በሙሉ ኮንስፓየር እንደሚያደርግ ለሰዎች አብሮ መኖር ለሰዎች ነፃነት ለሰዎች መብት ምንም አይነት ኤሌመንት እንደሌለው እንደዚህ አይነት ፕሪዘምፕሽን ላይ ነው የሚመሰረተውና ሙሉውን ነው የሚከሰው ኤሊቱ ራሱ በዚህ በኩልም ያለው ኤሊት ነው በዚህ በኩልም ያለው ኤሊት ነው ይሄኛው ቦናፊደ ኢንቴንሽን ያለው ማለት በጣም ቀናይ ሐሳቢ ብቻ የሆነ ያኛው ደግሞ የሚያነሳቸው ፍሬም የሚያደርጋቸው የሚገልጻቸው ነገሮች በሙሉ ራሱ ልክ አከባቢው ለመበጥበጥና ትንንሽዬ ሰፈር ለመፍጠር ብቻ ነው የሚለው ራሱ አሰምሽን ራሱ እኮ it is an element of there are even historically ኢትዮጵያ ነገስታት የነበሩትን ሰዎች እናስባቸው እነዚህ ሰዎች ንብረት ላይ አልተባለም ገረሱ አሁን ያልከው ነገሮች ስላልነምኛ ማለት there is some kind of element of assumption እንደዚህ አይነት ነገር ምክንያቱም ኤሊቱ አብረን መኖር አንችልም ጭቆና ስለነበረ ሊል የፈጠራቸው ናቸው ማለት እኔ አሁን አንዳንድ ጊዜ የምሰጋው አንዳንድ ጊዜ አንዳንድ ነገሮችን እናወሳስባቸውና ሪኮግናይዝ እናደርጋቸው ዲስከስ እናደርጋቸው ከዛ በጣም ራዲካላይዝ እንዲሆኑ እድልም እንሰጣቸዋለን ኤርትራን ኬዝም ማየት እንችላለን አክሰፕትድ አድርጎ ምንድነው ሱ ኤሌመንቶቹ ፌር የሆኑ ነገሮች ምንድናቸው እንደዚህ አይነት ችግሮች ካሉ ቀጥለን ምንድነው ሪዲፋይን እንዴት ነው ሪሌሽንሺፖችንን ማድረግ ምንችል ጭቆና ነበር ማለት ነሰርሊ ልንበታተን አንችልም ማለት አይደለም አንድ ኦሮሞ ሰው እዛ ሀገር ውስጥ ጭቆና ካበቃ ለመኖር የተለያየ አይነት ሪዝነብሊ አርጊው ማድረግ ይችላል ነው ኦሮሞ ኢትዮጵያ ውስጥ ፌር በሆነ ኢትዮጵያ ውስጥ ማለት ነው አሁን ባለው ኢትዮጵያ ውስጥ ያን ማልቲካልቸራል የሆነ ማልቲናሽናል የሆነ ዲሞክራቲክ የሆነ ኢትዮጵያ ውስጥ ኦሮሞ የሴኩሪቲ አድቫንቴጅ አለው ኢኮኖሚክ አድቫንቴጅ አለው የጂኦ ስትራቴጂካል አድቫንቴጅ አለው እዛ ውስጥ መኖር ግን እንዲሁ ልክ ይሄንን ልክ እንደ ሚስተር ሰላሴ አብስትራክት ነገር አድርጎ በዚህ በኩል ያሉ ክሌሞችን ሙሉ በሙሉ ዲናይ በማድረግ ችግሩ ለመፍታት መሞከር ራሱ ወደ ኋላ ነው የሚመለሰን ሌላኛው የሰባ ለምሳሌ በሰባዎች ውስጥ አብዛኛው ተማሪ ኮንሰንሰስ ነበር ጭቆና ነበር የሚለው ዋልልኝ እዚህ ውስጥ ጥረት ማድረጉ ማንንም ሰው የሚክድ ያለ አይመስለኝም ማንንም ሰው እያንዳንዱ አማራ any ordinary person ማለት የተለያየ አይነት erratic የሆኑ ሰዎች ከየቦታው ሊኖሩ ይችላሉ እያንዳንዱ ምስኪን መንዝ ያለ ጎጃም ያለ አማራ ጠቁኗል የሚል ሰው ያለ አይመስለኝም ሌላኛው ደግሞ በአማራና በኦሮሞ መካከል የነሰርሊ የጭቆናና የተጨቋኝ ብቻ ሪሌሽንሺፕ አልነበረም ኢንተራክሽንም ነበር ማለት አንደኛ ትልቅ border ያለው በጣም ብዙ ቁጥር ያለው ምናልባትም በሜሬጅም በተለያየ መንገድ የተሳሰረ ህዝብ ነው ምንም ጥያቄ የለውም እኔ እኮ ራሴ እኔ ያደኩበት ፋሚሊ እኔ አሁን አማራን ልክ እንደ የሆነ በጣም ፉጂ እንዳለ ህዝብ አይደለም ማየው የኔ ቤተሰብ ውስጥ በሞጋሳ የተቀላቀለ ሰው አለ
አያቴ የእናቴ አባት አንድ የቄስ ፋሚሊ በሞጋስ አይቀላቀሏቸው አለ። በሞጋስ ተቀላቀል አባት ነው የምትሆነው ለዛ ሰውዬና ሰውዬው በአንተ ልጅ ደረጃ ነው ወደ ገዳ የሚቀላቀለው ያንተ ጎሳ ነው ክሌም የሚያደርገው ከዛ በኋላና ሜሬጅ ማድረግ ማይቻለው። ለሰም ሰውዬ ያባቴ አያቴ ንሳ አባቱ ነው። So in two different social contexts የቸርች ነገር ሲመጣ ቄሱ እንደ አባት አክት ያደርጋል። የኦሮሞ እና የባህል ነገር ሲመጣ አያቴ እንደ አባት አክት ያደርጋል። ዘይ ፋዘር ኢች አዘር ዊዝ ኢን ዲፍረንት ሶሻል ኮንቴክስት እንደዚህ አይነት ኢንተራክሽኖችን ኤክስፒሪየንስ አድርጌያለሁ። ስለዚህ ማለት እነዚህ ነገሮች የሉም ማለት አይደለም። ግን አሁን እያወራን ያለነው አሁን ያሉ ግጭቶች ከምንድን ነው የመጡት? ጄኒዩን ሶሻል ኮዝ አላቸው ወይ? እነዚህን ኮዞች አድሬስ አድርገን ሪሌሽንሺፓችንን ዲፋይን አድርገን አብረን መኖር ይቻላል የሚል እምነት አለኝ። እነሱን ኮዞቹን ግን ዲናይ ካደረግንና ክርክራችን ወደዛ ከገባ ወደ ነበርንበት ሁኔታ ይመለሰናል የሚል እምነት አለኝ። አመሰግናለሁኝ ገረሱ። እዛ ላይ አንድ መጨመር እንፈልገው ነገር ብዙ ጊዜ ከፓን ኢትዮጵያኒስት ካምፕ የሚነሳው አንዳንድ ኮንሰርን ብዙ አሰምሽን አለው። ትልቁ አሰምሽን እና በጣም የሚፈራው አሰምሽን ይሄ አገር መበተን የሚለው ነገር ነው። እና አይ ቲንክ በጣም ኢንትረስቲንግ የሆኑ አገር መበተን ሳይሆን የአገሪቷ ባለችበት ሁኔታ መጠበቋና ሉዓላዊነቷ ፖለቲካል ኢንዲፔንደንሷ መጠበቋ ለኦሮሞ ብን አይነት መልኩ እንደሚጠቅም ገረሱ ያነሳው ፖይንት አለ። እኔ ፐርሰናሊ ያንን ፉሊ ኢንዶርስ አደርጋለሁ። ኢንፋክት ፖለቲካሊ ስፒኪንግ እኮ ከማንም በላይ ፕሮባብሊ ኦሮሞ ሰሴሽን እንደ መብት ሪኮግናይዝ ተደርጎ ባለበት ሁኔታ ራሱ ሰሴሽኒዝምን መቃወም ያለበት መፍቀድ ያለበት ኦሮሞ ነው እንደ ኢንትረስት ከታየ ማለት ነው። እኔ ፐርሰናሊ ለምሳሌ ያንን ቪው ሼር አደርጋለሁ፣ ኢንዶርስም አደርጋለሁ። በዲህ ማለት ደግሞ ለየት ያለ አመለካከት ያላቸው ግለሰቦች ይሉ ማለት አይደለም። እንደ መልት ያን አመለካከት ያላቸው ግለሰቦች አክኖሊጅ ማድረግ አለብን፣ ሪኮግናይዝ ማድረግ አለብን። መብት ነው፣ ልንከለክል አንችልም። በመከልከል ደግሞ ችግሩን ልንፈታ አንችልም። የመቀራረቡን፣ አብሮ የመስራቱን፣ የመነጋገሩን፣ የጋራ ችግር የሆኑ ነገሮች ላይ አብሮ የመስራቱን ሁኔታ የሚያርቀው ካልሆነ በስተቀር ሊያቀርበው አይችልም። ይሄ በአሰምሽን ስንነጋገርና በተጠቃላይ አንድ ነጥብ ብቻ አንስቼ ወደሚቀጥለው ነጥባችን ማለፍ ፈልጋለሁ። እዚህ ላይ ግን አወል እሺ እመጣለሁ። I'll give you a last chance። እሺ ያሬድ ያልከው ይሄ ኢትዮጵያ ውስጥ መድሎች ነበሩ በተወሰነ ደረጃ ግን ስቴት ፖሊሲ አልነበረም ያልከው I think እዚህ ላይ በጣም ኬርፉል መሆን መቻል አለብን። አብዛኞቹ የጨቋኝ ስርዓቶች ጭቆናን የሚያሳፉበትና ክሪስታላይዝ የሚያደርጉበት ፕሮሰስ እኮ ህጋዊ አይደለም። አሁን ባለው ስርዓትን ስታይ እኮ አብዛኛው ጨቋኝ የምትለው እንትን ህግ ውስጥ ኢንሽራ እንዲሆን አይደለም። ኦፍኮርስ እንደውም ህጉ የሚለው ሌላ ነው፣ ስርዓቱ የሚሰራው ሙሉ በሙሉ የተለየ ነው። ከዛ ወተን ስቲ ለምሳሌ አንተ የምትኖርበት አሜሪካን ሀገር ፌዴራል ነው፣ ካፒታሊስት ዲሞክራሲ ነው። ሬሲዝምን ወይንም ደግሞ የተለያዩ አይነት እዛ ሀገር ላይ ሰርኩሌት የሚያደርጉ ጨቋኝና መድሏዊ ስርዓቶችን በፖሊሲ ደረጃ ወይም በህግ ደረጃ አሁን ኢንሽራይን አያደርግም። ነገር ግን ሬሲዝም እንደዚህ አይነት ሲስተምስ ኦፍ ዲስክሪሚኔሽን ሲስተም ውስጥ ኦልሬዲ ቢውልቲን ሆኗል። ስትራክቸራል የሆኑ ፎርሶች ናቸው፣ ሲስተሚክ የሆኑ ፎርሶች ናቸው። ፒፕል ዱ ዚስ ቲንግስ። ስርዓቱ ነሰሰርሊ የህግ ማዕቀፍ አበጅቶ ሰዎች በህግ መሰረት መገለልና መድሎ ሊደርስባቸው አይገባም። አይ ቲንክ ኢትዮጵያ ውስጥ የነበረው ስፔሲፊክሊ ዚስ በህግ ኢንሽራይንድ አለመደረጉ ብቻ እነዛ ነገሮች የሉ ማለት አይደለም። ስቴቱ ደግሞ ኤግዞኖሬት እናደርገዋለን ማለት አይደለም፣ ሪስፖንሲብል አይደለም ልንል አንችልም ጀስት ቢኮዝ እንደ ፖሊሲ ያንን ኢንስቲትዩት ስላላደረጉ። አዘንዶ ዘዴ እኮ የአንድ አገር ትልቁ ሱፕሪም የሆነው ኃላፊነት ዜጎችን መጠበቅ ነው፣ እንደዚህ አይነት መድሎዎች እንዳይኖሩ ማድረግ ነው። ለነዛ ሰዎች ኢኮሊ ህግ የሚያወጣና እነዛን ሰዎች የሚገዛ ከሆነ እነዛን ሰዎች ፕሮቴክት ማድረግበት መጠበቅ መቻል አለበት። ስለዚህ ስቴት ፖሊሲ እንኳን አይደሉም ብንል አንዳንዶቹ ነገሮች ፖሊሲ ነበሩ። በእኔ እምነት እንደ ፖሊሲ መንግስት የተከተለውና ተግባራዊ ያደረገው አይደለም እንኳን ብንል
ፖሊሲ አለመሆኑ ስቴቱን ካላፊነት ኤግዞኖሬት ያደርጋል ሲስተሙን መስፈርት እኔ እንደው የዚህ ፓን ኢትዮጵያን የሚባለው ውስጥ የተከተትኩ ስለመሰለኝ አም ፋይን ዊዝ ኢት ግን ኢን ዲፌንስ ኦፍ ኢት እናንተ የፓን ኢትዮጵያኑ ግሩፕ ትልቅ ግሩፕ አሳምፕሽንስ አሉት እንዳላችሁ ሌጂቲሜት ክሪቲሲዝም ነው ባይ ዘ ዌይ ዘ አዘር ግሩፕም እንደዚሁ አይነት አሳምፕሽንስ አሉት እነሱም መጠቀስ አለባቸው ምንም ይሉ ለምሳሌ ከዚህ በፊት የነበረው የባህል የምናምን ጭቆና መድሎ እንዲመጣ ይፈልጋል በአንድ ወይም በሌላ መንገድ ሚል ሁለተኛ የነበሩ በደሎችን ቁስሎችን ስንናገር ምንድነው ሲምፓታይዝ አያረግም አያዝንም ቀደም ራሱ ሁለታችሁም ስፔሲፊክ ምሳሌዎች ደጋግማችሁ ስትነግሩኝ ነበር yes because you conclude that I don't sympathize ይሄንን አቋም ያስኩት ያ experience ስለሌለኝ ነው የሚል assumption መሰለኝ ተሳስቼ ሊሆን ይችላል ግን አይደለም እኔ ደጋግሜ እንዳልኩት በእናንተም በብዙ ኢትዮጵያዊ ወገኖችም ላይ የደረሰው ህመም በራሴ ባላቀውም ግን ይስማኛል ቀደም እንዳልኩት ሰው ይሄ ደርሶብኛል ይሄ ህመም አለብኝ ሲለኝ question አላረግም እኔ ስለሌለኝ ፋክቱ ሲኖርኝ question አረጋለሁ በግሌ ማቀው ከሆነ እና እሱ assumptionም ውይይቶቻችንን ብዙ ጊዜ ያደናቅፋል ስለራሴ ብቻ መናገር ይኖርብኝ ይሆናል ግን ብዙ እኔን መሰል ሰዎች እንዳሉ አቃለሁኝ sympathize ካለማረግ ህመሙን ካለመጋራት ማለት ለህመሙ እውቅና ካለመስጠት አይደለም እዚህ ውይይት ውስጥ ስካውን ምናወራው አይደለም በጭራሽ አይደለም ምናልባት አንድ አድሚት ማድረግ ማመን ያለብኝ ነገር ያ በዛ ህመም ውስጥ ባልፍ ኖሮ አሁን ካለኝ የተለየ ትንታኔ ሊኖረኝ ይችል ይሆናል አላውቅም ልክ እንዳሁኑ ነበርም ሆነው ብዬ በእውነት አልፎክርም ለሱ to that extent ምንድነው ትህትናው አለኝ ግን የሰዎችን ህመም በቡድንም በግለሰብም የደረሱትን ያለ መቀበል አይደለም ያለ ማዘንም አይደለም ማዘኑ ማይቀበሉ ሰዎች ሊኖሩ ይችላሉ ግን ፓን ኢትዮጵያን የሚባለውን ግሩፕ ዶሚናንት ናቸው ግን ብዬ ማመን አልችልም ቢያንስ እኔን መሰል ያሬድን መሰል ሰዎችን አይወክሉም ማለት ነው No, you're absolutely right. እኔ በጣም ስማማለሁ አሁን ካነሳኸው ነጥብ ጋር ሁሉ ጊዜም ስናወራ በነገራችን ላይ አሰምሽኖች አሉ። እነዚህ አሰምሽን ደግሞ በባህሪያቸው ኖርማቲቭ ናቸው። ኖርማቲቭ ማለት ምንድነው? ይሄ ዝም ብለን ሁሉንም ነገር ስናወራ ማለት ነው። የወሪያችን ባክግራውንድ አለ። ያ ባክግራውንድ ምንድነው? ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው፣ ይሄ ነገር ትክክል ነው፣ ይሄ ነገር ስህተት ነው የሚል የሆነ ኦልሬዲ የምናምንባቸው አመለካከቶች አሉ። እነዛ አመለካከቶች ሂስቶሪካሊ ነው የሚፈጠሩት፣ ሶሻሊ ነው ጀነሬት የሚሆኑት። ሶ ይሄን ፓርቲኩላር የሆነ አመለካከት ከዛሬ ላይክ አሁን ከሚዘው እምነት ተነስቼ ኬት እንደተፈጠረ ወደ ኋላ እንትልለው አልችልም፣ ትሬስ ላደርገው ምናምን አልችልም። እንዴት እንደተፈጠረ ማናቃቸው እምነቶች አሉ። ስለዚህ ኢንተርምስ ኦፍ ሰምቹ ሁላችንም ሆልድ የምናደርገው አሰምሽን አለ። ግን አይ ቲንክ ብዙ ጊዜ እኔ ቻሌንጅ ራሳችንን ማድረግ አለብን ብዬ ማስበው ምንድን ላይ ነው፣ ስለ ሌሎች ኤክስፒሪየንስ በተወሰነ ደረጃ እንገነዘባለን ብለን እናስባለን። ለምሳሌ እኔ እንደ ወንዳሁም ስለ ሴት ኤክስፒሪየንስ እገነዘባለሁ ብዬ አስባለሁ። እህት አለ፣ እናት አለ፣ ባለቤት ይኖርሃል፣ ኤንድ አብረ ስለምትኖር የምታየው ነገር ይመስልሃል ሁሉም ነገር። But it is not. It's not that simple. ያን ያህል ቀላል አይደለም። ያንን ሴት ልጅ ኢንሃቢት የምታደርገውን ስፔስ፣ እሷ ላይ ያለውን ሶሻል ካልቸራል ኤክስፔክቴሽን እኔ እዛ ገብቼ ያንን ኢምባዲ አድርጌ ምናምን አንደርስታንድ አድርጋለሁ ልል አልችልም። እና አይ ቲንክ ኢትዮጵያ ላይ ስንመጣ በብሔሮች መካከል የነበሩ ልዩነቶችን በተወሰነ ደረጃ ከዚህ አንጻር ልንገነዘባቸው እንችላለን ብዬ አስባለሁ። ለምሳሌ እኔ አይ ቲንክ ቅድም አንስቻለሁ፣ ከዚህ ፊትም ያነሳው ይመስለኛል የራሴን ኤክስፒሪየንስ ሰዎች እንደዚህ አይነት ነገር የለም ሲሉኝ
ይሄን ኤክስፒሪየንስ ዲናይ ያደረጉ ነው ብየ ነው ወስደው ምክንያቱም ያ ኤክስፒሪየንስ ኢዝ ፓርት ኦፍ ዋይ አም የኔ ማንነት በተወሰነ ደረጃ በተለይ ፖለቲካዊ አመለካከቴ በዛ ሼፕ ተደርጓል ያ ማለት ግን እኔ ስለ ኢትዮጵያ ያለኝ አመለካከት ስለ ህዝቦች ያለኝ አመለካከት ዓለም ላይ ያለኝ አውትሉክ ከሌሎች ሁሉ ጋር አንድ ነው ማለት አይደለም አንድ አይነት ኤክስፒሪየንስ ቢኖርን ወደፊት ወዴት መሄድ አለብን የሚለው ነው የተለያየ አመለካከት ይኖርናል ግን የሰዎች ኤክስፒሪየንስ ሌሎች እዛ ኤክስፒሪየንስ ውስጥ ያልነበሩ የዛ ሌጋሲ ተቃማሽ ያልሆኑ ወገኖች አይ ይሄ ነገር ልክ አይደለም አይ ይሄ ነገር ግሪቨንስ ፔድል ያደረክ ነው ሚባል ከሆነ ዲናይ አድርጎ ነው የሚወስደው ያ ያ እኔ ቦታ የነበረው ማለት ነው ለምሳሌ አሁን ቀደም ያሬድ ያነሳው ለትባል ኦሮምኛ በላቲን መጻፍ ለምን አስፈለገ ልክነ የኦሮሞ ህዝብ በላቲን መጻፍ አለብን ብሎ ድምጽ አላወጣም ነገር ግን ኦቨር ዘ ላስት 2025 ይርስ ይሄ ነገር አክሰፕት ተደርጓል ብዙ ጊዜ ደግሞ አገሮች ታሪካዊ በሆነ አጋጣሚ አንድ ቋንቋ የራሳቸው ይሆናል ያንኑ ያሳደጉ በተለያየ ሁኔታ ይሄዳሉ እንጂ ንሰሪ ቋንቋው ይትዩን የሚለው ላይ ድምጽ አይሰጡም አንዳንድ ጊዜ የተገፉ ቋንቋዎች መካተት አለባቸው ኦፊሻል መሆን አለባቸው ብሔራዊ ቋንቋ መሆን አለባቸው የሚሉ ነገር ላይ ክርክር ይደረጋል ድምጽ የሚሰጥበት ሁኔታ አለ እነዛ ኮንቴክስቶች አሉ እና ምን ለማለት ነው ወደዚህ የመጣሁት አንዳንድ ሰዎች ለምሳሌ መስፈን ያነሳው ኮንሰርን ይሄ ካስተም ሽጋታይዱ ያነሳው ኮንሰርን ላይ ትንሽ ሪፍሌክት ለማድረግ ፈልጌ ነው አንዳንድ ሰዎች ለምን በአማርኛ ቋንቋ አልተጻፈም ኦሮምኛ የሚለው ክርክር ሲነሳ አይ ይሄውላችሁ ያንን ካልቸራል ሄጂሞኒ የዱሮውን ስርዓት እኛ ለመመለስ ስለሚፈልጉ ነው የምልንት ላይ ይደሉ ማለት ነው ስለዚህ ምን ለማለት ነው አይ ቲንክ ብዙ ነገሮችን አንስተናል ምን ያህል ነገሮች ስሊፐሪ እንደሆኑ አይ ቲንክ ያየን ይመስለኛል what I would say አንዳንዶቹ ነገሮች ተመለሰንም እናያቸዋለን benefit of the doubt መስጠጣ ጥሩ ነው አንዳንዴ መስፍን የሚለውን ነገር ላልቀበል ይችላል አለመቀበሌ ግን necessarily ከመስፍን ጋር ያስማማኛል ማለት አይደለም ወይንም ደግሞ መስፍን እነተም ተንኮል አስቦ መጥፎ ነገር አስቦ ነው የሚለው ነገር ላይ ባልሄድና ኦኬ አንድ አመለካከት ነው ካሉት ብዙ አመለካከቶች አንዱ ነው ብዬ ወስድ but most importantly ይሄ አንዳንድ ጊዜ ብዙም ጊዜ ወደ ጊዜ ብንከራከርባቸው ልንግባባባቸው የማንችላቸው ነገሮች ላይ ጊዜ ከማጥፋት more practical የሆኑ ልንግባባባቸው የምንችላቸው ወደፊት ሊያስገቡን የሚችሉ ሰፊውን አገሪቷ ላይ ያለውን ነባራዊ ሁኔታ መቀየር የሚችሉ ነገሮች ላይ ፎከስ ብናደርግ አይ ቲንክ የተሻለ ነው ኤፒስቴሚክ የሆነው በተለይ ከካታሪ ጋር በተያያዘ የሚነሳው ክርክር እዛ ላይ መግባባት በጣም አስቸጋሪ ሊሆን ይችላል የተለያየ ፖለቲካዊ ፍላጎት ኢንትረስት ያላቸው ሰዎች እነዛን ጉዳዮች አንስተው በተለያየ ጊዜ ለተለያየ ጉዳይ ሊጠቀሙ ይችላሉ ሰውንም ማስቆም አይቻልም ዲሞክራቲክ በሆነ ሀገር ውስጥ ይሄ ገደብ ሊቀመጥበት የሚችል ነገር አይደለም ግን at least I think ትልቁ በጣም አርጀንት የሆነው ነገር ሰዎች እነዚህን ሐሳቦች ግልጽ በሆነ ሁኔታ አገራቸው ውስጥ ሊነጋገሩበት ሊወያዩበት ሊከራከሩበት የሚችሉበት ሁኔታ ቢፈጠርና ስርዓቱ በጎ የሆነ ሁሉንም ኢምብሬስ የሚያደርግ ኢንክሉድ የሚያደርግ ፕላትፎርም ታልባት እነዚህ በጣም ቴንስ የሆኑ ነገሮችም ከጊዜ ወደ ጊዜ ሊቀየሩ ይችላሉ ብዬ አስባለሁ ኦኬ ዙም ኢን እናደርግ በቅርብ ጊዜ እንደምታስተውሉት የኦሮሚያ ክልል መንግስት ወደ አማራ ክልል ሄዶ ህዝባዊ ጉብኝት ሊባል የሚችል ወይም ፐብሊክ ዲፕሎማሲ ሊባል የሚችል ጉብኝት አድርገው ነበረ ምናልባት ይሄ በተወሰነ ደረጃ ይሄን አሁን እኛ በጣም አብስትራክት በሆነ መልኩ የምንከራከርበት ነገርን በጣም ፕራክቲካል በሆነ መልኩ የጀመረ ሂደት ነው ብለን ልንወስድ እንችላለን እስቲ የተወሰነ ጊዜ እዚህ ላይ እንድናጠፋ ፈልጋለሁ እዚህ ላይ እንድንወያይ ይሄ ትሪፕ ይሄ ጉዞ በምን አይነት መልኩ ነው ካራክተራይዝ የምታደርጉት ምንድነው ሁለት ህዝቦችን ያገናኘ ጉዞ ነበረ ወይንስ ሁለት ፖለቲካ ፓርቲዎችን ያገናኘ ጉዞ ነበር ትርጉሙንስ እንዴት ነው የምታዩት ምንድነው ትርጉሙ ሲግኒፊካንሱ ምንድነው ለእናንተ አቶ ያሬድ ከርሶ ጀምራለሁ
በመጀመሪያ በዚህ ጉዞ ከተደሰቱ ሰዎች መሃል ነኝ። ምክንያቱም ባለፉት 25 ዓመታት በጻፍኳቸው በተከራከርኳቸው ጉዳዮች ማዕከሉ የነበረው እነዚህ የኢሃዴግ አባል ድርጅት የሆኑ ድርጅቶችና ግለሰቦች በማንቋሸሽ የወያኔ ኮንዶም ብሎ በማዋረድ መፈናፈኛ ቦታ በማሳጣት ምንም አይነት ፖለቲካ ጠቀሜታ አይገኝም ሰብእናቸውን ስንረዳ ካሉበት ፖዚሽን ተነስተው እንዳውም የወያኔን ክፋትና እብለላ ጥጋብ የዘር መድልኦ ይበልጥ የሚያዩ እነሱ ናቸው እና ለዛ እድል እንስጣቸው ብዬ ስከራከር በዲያስፖራው በብዛት ስገፋ የኖርኩ ሰው ስለሆንኩ አሁን እንዲህ አይነት ለውጥ ለማየት በመቻሌ በጣም ደስተኛ ነኝ። ይሄን መናገር እወዳለሁ። እና የዚህ ሲግኒፊካንስ ለኔ ምንድነው? አንድ ነገር ህዝባዊ ወያኔ ሓርነት ትግራይ ቲፒኤልኤፍ የሚረዳው ነገር ምንድነው? ከየኔ ቤዝ ብሎ ከሚያስበው ከትግራይ 700 ምናምን ማይል ኪሎ ሜትር ርቆ እንደመጣ ያቃል። ከዚህ የሚመነጭ የሲጅ ሜንታሊቲ ያለው በጠላት ወረዳ ውስጥ ነኝ የሚል ከወታደራዊ ልምዳቸው በመነጨም ጭምር ይመስለኛል ያ አይነት ግንዛቤ ያላቸው። ከዚህ ግንዛቤያቸው በመነሳት እንግዲህ የፖለቲካ ፕሮግራማቸው ላይ ሸዋ ነው ጠላት የሚሉት እነሱ ስፔሲፊክሊ የሸዋ ማራ ይላሉ። ሶ የሸዋ ልብ ውስጥ ነው መጥተው የገቡት እና ከዛ ስነ ልቡናቸው በመነጨ የተለያዩ ታክቲኮች ስልቶች በየጊዜው እየነደፉ ነው ይሉት። በመጀመሪያ ከነሱ የተሻለ ድርጅታዊ አቅም አዲስ አበባ ላይ የነበረው ሻቢያ ወይንም የኤርትራ ነጻነት ግንባር ስለነበር ሻቢያን ሙሉ ለሙሉ መጠቀም እንደ መጀመሪያ ስልታቸው ይዘው ነበር። ሶ ሻቢያ የፈለገውን ነገር በኢትዮጵያ ላይ የማረግ ኤርትራን የግሉ ኢትዮጵያ ደጋራ አርጎ የመጠቀም መብቱን ለሰባት አመት አክብረው ነበር። ያ አይነት ሁኔታ ውስጥ ነበር ዋንስ ከሻቢያ ጋር መቋቋም የሚችሉበት ሁኔታና አቅም ገንብተናል ብለው ባመኑበት ሰዓት ደግሞ መሐላቸውም ልዩነት ተፈጠረ። በዛ ጊዜ ከባዴንና ኦህዴድ ጋር ህዝባዊ ወያኔ ሓርነት ትግራይ ውስጥ ያለው ኃይል ግንኙነቱን እንተናር አወል ተቋረጠ እንዴ? አዎ ይወጣ ይመስላል። ያን ቀጥል ወይስ እየተላለፈ መሆኑን ፌስቡክ ላይቭ የሚል ነገር ይታየኛል ፊል ለፊቴ። ኦኬ እንቀጥል ወይስ እየተላለፈ መሆኑን? እየተላለፈ ነው። ስለዚህ መቀጠል ምን ይመስለኛል። ኦኬ አላመለጠው እና በተለይ ከ1997 ምርጫ ጋር በተያያዘ ለምን ተሸነፍን? በተለይ በከተሞች በዝረራ የተሸነፍንበት ምክንያት ምንድነው ብሎ መለስ ከፓርቲው አመራርና አባላት ጋር ውይይት አድርጎ ነበርና በዛ ላይ ያነሷቸው ሁለት ነጥቦች አንደኛው ከኢትዮጵያ የከተሞች አመሰራረት ጋር በተያያዘ የኢትዮጵያ ከተሞች የነፍጠኛ ወታደራዊ ካምፖች ስለነበሩ የነፍጠኞቹ ዝርያዎች ናቸው ከተሞቹን ያዙት። ሶ እነሱ ተበቀሉን ለዚህ ነው የተሸነፍነው ሚል አሰቡ ወይም ተነተኑ። ለዚህ መልሱ ደግሞ ማህበራዊ ኢንጂነሪንግ ማካሄድ፣ የከተሞቹን ብሔረሰባዊ ተዋጽኦ መለወጥ፣ ከሌሎች ብሔረሰቦች በብዛት ከተሞች ውስጥ እንዲገቡ ማድረግ፣ ይሄንን እንደ መፍትሄ አዩት። በሁለተኛ ደረጃ ለመሸነፋቸው ምክንያት ያደረጉት ድርጅታዊ ጥንካሬያቸው ደካማ መሆኑና ያ የተመኩበት 700 ሺህ የፓርቲ አባል በ1997 ምርጫ ጊዜ የነበራቸው በቂ እንዳልሆነ ሁሉንም አይነት ሰው ኃይል በተቻለ መጠን ወደ ድርጅቱ ማስገባት ኢንክሉዲንግ ቅንጅትን ባጭር ጊዜ ውስጥ ህይወት የሰጡትን ወጣቶች ወደ ብአዴን እስከ ማስገባት ድረስ ኦህዴድን በስፋት ከኮሌጅ ጨርሰው ለወጡ የሎው ግራጁዌትስ የኮሌጅ ምሩቃን ሌሎች በመቶ ሺህ እንዲገቡበት የመፍቀድ ሶ እንዲህ አይነት ነገር ተከተሉ። ይሄ ፋይናሊ
የቲፒኤልኤፍን አድሎና ጭቆና ይበልጥ የሚያዩ እህት ድርጅቶች የተፈጠሩበት ሁኔታ ይህን አንቀበልም የሚለው ግፊት አንድ ከውስጥ የመጣበት፣ ከውጭ ደግሞ የህዝባዊ ተቃውሞም ሲጨምር ለዚህ ሲምፓቲክ የሆኑ የክልል ድርጅቶች የፖሊስ እና ልዩ ኃይል መኖር ይሄ አሁን ያለንበት ደረጃ ድረስ ያለውን ለውጥ የገፋ ይመስለኛል። የነ ለማ መገርሳ የነ አብይ አህመድ የባህር ዳር ጉዞ ከዚህ ባክግራውንድ ጋር ካየነው ነው ትርጉም የሚሰጥ የሚመስለኝ እና በዚህ መልክ ነው ያየሁት። ገረሱ እንዴት አያው? እኔም እንዳልከው ኢትዮጵያ ውስጥ ማለት ያለውን የፖለቲካ ሙቭመንት በጣም ችግር ያደረገው በአጠቃላይ እዛ ከመንግስት ጋር የሚሰራውን ሙሉ በሙሉ ፐርማነንትሊ ከነሱ ጋር እንደሚሰሩ እና ምንም አይነት ዲናሚዝም ውስጣቸው እንደማይፈጠር ምንም አይነት ለውጥ እንደማይደረግ አድርጎ አስዩም አድርጎ ያንን ሪሶርስ ሙሉ በሙሉ ከትግሉ ውጪ የማድረግ ቴንደንሲ ነበር በሁሉም ተቋሞች ማለት የብሄር ሙቭመንቶችም ይሁኑ የፓን ኢትዮጵያኒስት የሚባሉም ይሁኑ አንተ ታጋይ ተደገም ተታየው ወይ በግልጽ ተቃዋሚ ስትሆን ብቻ ወይ ደግሞ ከመንግስት ውስጥ ወጥተ ኢንተርቪው ስትሰጥ ወይ ስትተች ወይ ስትሰደድ ብቻ አይነት ነገር እንጂ እዛው ውስጥ እስካለ ድረስ ምንም አይነት ነገር እንደማይሆን እዛው ውስጥ ያለውን ነገር እንደምትቀበል አይነት ነገር እንደዛ አይነት አሰምሽን ነበር። ያ አሰምሽን የትግሉ ውስብስብ አድርጎታል የሚል እምነት አለኝ። ሌላኛው የኦሪጅናሎቹ ለምሳሌ ኦፒዲዮን ከወሰድን ብዙ ኤጀንሲ ያልነበራቸው በተለያየ መንገድ ከምርኮ የተሰባሰቡ ሰዎች ናቸው መጀመሪያ እና የቲፒኤልኤፍ ሰዎች ከነሱ ላይ የምሁራዊ የበላይነት ነበራቸው የታጋዮች ስለነበሩ እነሱ ብዙ የሞራል እልና ነበራቸው እነሱ ላይ። ስለዚህ አይዲዮሎጂም እነሱ ናቸው የሚያቀብሏቸው፣ መሳሪያም እነሱ ነው የሚያቀብሏቸው፣ ትምህርትም እነሱ ናቸው የሚያቀብሏቸው እና በተለያየ መልክ እነሱ ላይ ነው ዲፔንደንት ሲሆኑ የነበሩት። ግን በሂደት እነዚህ ሰዎች እዛ ውስጥ ማይኖሪቲ የሆኑ መጡ። አወል እየገባ ነው አልታይም ተለዳል አወል አንተ በሌለህበት ስለዚህ እነዚህ ድርጅቶች ውስጥ አንደኛ ቁጥራቸው በጣም ኤክስፓንድድ የሆነ መጣ። ቅድም ያሬድ እንዳለው የተማረ ሰውም ቁጥር በተለይ ኦህዲድ ውስጥ ከ2005 በኋላ ማሲቭሊ ሰዎችን ማስገባት ጀመሩ። በዛን ጊዜ ከተሞች ውስጥ የነበረውን የቅንጅቶች ካውንተር ለማድረግ በተወሰነ ስፔስ አገኙ። በጣም ብዙ ሰዎች ገቡ። በጣም ብዙ ሰዎች ስታስገባ ለኮንትሮል ነው የምታስገባው። ግን ሌላ የራሱ አይነት ህይወት ፈጠረ። እሱ የፈጠረው ህይወት ትንሽ አባል ሲኖር ኢንሴንቲቭ ትሰጣለህ፣ ገንዘብ ሊሆን ይችላል፣ የተወሰነ አይነት ነገር ሰም ካይንድ ኦፍ ሬንት ዲስትሪቢዩት ታደርግላቸዋለህ። ኤክስፓንድድ ስታደርግ ምንም ኢንሴንቲቭ አይኖርህም። ስለዚህ በሰው ውስጥ ያለው ግሪቫንስ እና በድርጅት ውስጥ ያለው ግሪቫንስ እኩል ነው የሚሆነው፣ ኢዚሊ ፍሎ ያደርጋል። ለምሳሌ ኦህዲድ ወደ 4 ሚሊዮን ክሌም ያደርጋል። 4 ሚሊዮን ማለት አንድ ሰው አምስት ዘመዱን ካም ቢኖረው ከ20 ሚሊዮን ኦሮሞ ጋር የተያያዘ ነው ማለት ነው። በአጠቃላይ ሶሳይቲ ውስጥ ያለው ችግር እዛ ውስጥ ነው ያለው። ሌላው ደግሞ ሰከንድ ጀኔሬሽኑ የቲፒኤልኤፍም በለው የሁሉም ከትምህርት ቤት የመጣ ወይ እዛ ውስጥ ያደገ አንደኛው በአንደኛው ላይ ምንም አይነት የሞራል እልና የሌለው ነው። ስለዚህ ሰም ካይንድ ኦፍ ኢኩቫለንሲ በእነሱ መካከል አቻነት አለ። በግለሰብ ደረጃ ነው የምትወዳደረው፣ እሱም አለ። ሁለተኛ የሰው ግሪቫንስ፣ የሰው የተለያየ ሙቭመንቶች መደረግ፣ አሁን ያለው ሁኔታ ሰስቴነብል አለመሆኑ እዛ ውስጥ ላለውም ውጪ ላለውም ሰው እርግጠኛ መሆን ማለት ከዚህ በፊት በተለይ ባለፈው 2-3 ዓመት በኦሮሚያ ውስጥ የነበረው በአማራ አካባቢ የነበረው ሙቭመንት ይሄ ነገር እንደማይቀጥል እዛ ውስጥ ያሉ ካድሬዎችንም መሪዎችንም እርግጠኛ እንዲሆኑም አድርጓቸዋል። ስለዚህ አዘርቲቭ የመሆን ፍላጎቱን ኢንሴንቲቭም አለው፣ ያንን ማድረግ ጀመሩ። ስለዚህ ይሄ መንግስት ያጣው አንደኛው ነገር ዲሞክራሲ ብቻ አይደለም ያጣው፣ ሌጂቲመሲም ጭምር ነበር ያጣው። ይሄኛው አሁን ስልጣን ያለው መንግስት አንዳንድ ጊዜ ዲሞክራሲ አጥቶን ሌጂቲመት ቢያንስ መንግስታችን ነው ብሎ ሰዎች አስዩም የሚያደርጉት ሊሆን ይችላል። ይሄኛው ፓርቲኩላር ግሩፕን ብቻ ነው የሚወክለው እና የፓርቲኩላር ግሩፕ ዶሚኔት የሚያደርገው መንግስት ነው የሚል ሌላው ፍጹም እንደ ኤሊን ያየው የነበረው እዛ ውስጥ ያሉ ፓርቲዎችም
የሌላውን አካል አላማ ለማስፈጸም ብቻ ነው እዛ ያሉት እንጂ ምንም ኤጀንሲ የሌላቸው ራሳቸውን ችለው ማያስቡ ተላላኪዎች ናቸው የሚለው እምነት በሰው ውስጥ ነበር። ስለዚህ እነዚህ ድርጅቶች ውስጥ እንደዚህ አይነት ሙቭመንቶች ሲጀምሩ አንደኛ የራሳቸውንም ተቀባይነት ነው በተወሰነ some level of legitimacy ቀርን ያረጉ ናቸው በውስጣቸው። ሁለተኛ ቀደም እንዳልኩት በሶስቱ እነዚህ ሶስቱ የፖለቲካ ካታጎሪ ያልኳቸው ነገሮች ውስጥ እዚህ ውስጥ እንጠባረቅ ነበር። አንደንድ ጊዜ በጣም ፕሮ ዩኒቲ የሆኑ ነገሮችን ፕሮሞት ያደርጋል ቲፒኤልኤፍ በተለይ፣ ሌላ ጊዜ ደግሞ የቀድሞ ስርዓት ናፋቂዎች እያለ የብሔር ጭቆናን በደንብ ማግኒፋይ ያደርጋል። እነዚህ ነገሮች በተለያየ ጊዜ እየተጫወታቸው ነው እስካሁን የሄደው። ሶ እነዚህ ዝም ብሎ የተጋበዙ እና በሚፈልገው መጠን የሚሰጣቸው ተመጋቢዎች ነበሩ እንጂ ምንም አይነት ህልውና ያልነበራቸው ኤጀንሲ ያልነበራቸው ምንም አይነት ሰይ ያልነበራቸው አይነት ነበሩ። ያንን ነገር በውስጣቸውም የመለወጥ በህዝባቸውም ዘንድ ከሌላው ጋርም ሆሪዞንታል የሆነ ኢንተራክሽን መፍጠር ለመፍጠር ጥረት የማድረግ አይነት ቴንደንሲ ነው የሚመስለኝ። ወደፊት ወዴት ይሄዳል የሚለው ነገር እና ያለን ግን አዘርቲቭ የመሆኑ ፕራክቲካል የሆኑ ፖለቲካል ሶሉሽኖችን የማየት አምቢሽኑና ፍላጎቱን ያሳዩበትና ይሄ ነገር ከተሳካ ማለት ለምሳሌ በአገሩ የኦሮሞና የአማራ ብቻ አይደለም ግን ኦሮሞና አማራ ኢትዮጵያ ውስጥ ትልቁ ሁለት ብሔሮች ናቸው። ሁለቱ የሚስማሙበትን ሞዴል ካዘጋጁና some kind of special social contract ካላቸው በሁለቱ መካከል ራሱ ቢያንስ ስቴቢሊቲ እዛ አካባቢ ያለው ስቴቢሊቲ ኢንሹር ይሆናል። ዲሞክራቲክ መሆን እድሉ በጣም የሰፋ ነው ምክንያቱም የተለያየ አይነት አመለካከት መኖሩን በራሱ ሁለቱ ባላንስ ይደራረጋሉ። ሰርቴኒቲ ይፈጥራል በሁለቱም በዛ። ስለዚህ ብዙ አድቫንቴጅ አለው የሚል እምነት አለኝ። ያው ውጤቱ ፕራክቲካል ውጤቱ ምን ይሆናል የሚለው ነገር እና ምን ምን ሊያሟላ ይገባል የሚለው ነገር በውይይት እናነሳለን። የኔን ያው የተወሰነ ነገር ሰምታል አወል ያሬድም ያልሰማ አይንክ ወደ መጨረሻ ላይ ካልካቸው ነገሮች የትኛውን ፓርት አድረስ እያደረክ እንደሆነ ለመገንዘብ ያለው ያሬድ ጨርሰ አይንክ መስፍን ነው የሚቀረው። መስፍን እኔ እዚህ ይሄ ጉብኝቱን በዋናነት መነሻው በኢሃድግ ውስጥ በአባል ፓርቲዎቹ መካከል የነበረው ውጥረትና በኋላ ደግሞ በኦሮሚያና በሶማሌ ክልል ድንበር አካባቢ የተከሰተውን አሳዛኝ ነገር ተከትሎ የተፈጠረው ፖለቲካዊ ውጥረት የነዚህ ውጤት ይመስለኛል። እንግዲህ ይሄንን ጉብኝት ኦህድድ ያነሳሳው ወይም በአደም ሐሳቡን ያመጣው እርግጠኛ አይደለሁም ግን ሁለቱም ፖለቲካዊ ጥቅም አግኝተውበታል ብዬ አስባለሁ። ግን ከዛም አልፎ ጉብኝቱ አገራዊ ፋይዳም ኖሮታል ከፓርቲዎቹ ውጭም ማለቴ ነው። ትንሽ ይሄንን ለማፍታታት ገረሱ በደንብ የሄደበት በተለይ ኦህድድ አንደኛ በኢሃድግ ውስጥ ያለውን ቦታ በደንብ አሰርት ያደረገበት ያሳየበት ሁኔታ ነው። ምክንያቱም ሁለቱ ፓርቲዎች እስከዛሬ በነበረ ታሪካቸው የሚገናኙት ሶስተኛ ወገን ባለበት ነው ህወሓት ባለበት ነው እንጂ ሁለቱ ለብቻቸው ህወሓት ያላቀደውና የማይቆጣጠረው ነገር ትንሽም ነገር ብትሆን ሲያደርጉ አይተናናቅ አትሊስት ነው ሰምቻ አላቅምና ይሄ ለሁለቱም በውስጥ ፓርቲ ትግላቸው ውስጥ ውጤት ያለው ወይም ምንድነው ተምሳሌታዊ ትርጉም ያለው ነገር። ሁለተኛው ለኦህድድም በተወሰነ መልኩ ለባዕዴንም ያገኙት ፖለቲካዊ ጥቅም ከነበረው ከዚህ ከተፈናቀሉት ከተገደሉት ከሞቱት ሰዎች የሐዘኑ ከሱ አትሞስፌር ውስጥ ያለውን የነበረውን ህዝብ በነገራችን ላይ እሱ ኦሮሞና የሶማሌ ህዝቦች ላይ ብቻ ሳይሆን በአጠቃላይ ሀገሪቱ ላይ ትልቅ ምንድነው ሐዘንና ስጋት ፈጥሮ ነበር እና እሱን ካውንተር የሚያደርግ ትልቅ አጀንዳ ነው አምጥተው ቁጭ ያደረጉት። ምን ያህል ተቀበለናል አልተቀበልነውም ሌላ ጉዳይ ሆኖ ግን መነጋገሪያ ሆኖ ነበር። ይሄ እንደ ፖለቲካል ስትራቴጂ አይተውት ከሆነ ትልቅ ነገር አግኝተውበታል ብዬ ተስፋ አደርጋለሁ። ሌላው አሁንም በተለይ ለኦህድድ ደግሞ
በባህር ዳር ያደረጉት ጉብኝትና አቶ ለማ የተናገሩት ነገር ኦህድድ እስከዛሬ ድረስ ምናቀው የኦህድድ ዓለም ኦሮሚያ ናት ዩኒቨርስ አሁን ከዛ ወጥቶ ሌላም ፍላጎት አምቢሽን እንዳለው የሚያሳይ ለሌሎች ህዝቦች ያለውን አመለካከት በአደባባይ በቴሌቪዥን ሳይሆን የሚገልጽበት መንገድ አግኝቷልና ያ ለኦህድድ ትልቅ የፖለቲካ እርምጃ አድርጌ አያዋለሁኝ። እንግዲህ በመንደነው በተቀጥላ ኦህድድም ተጠቅሟል ግን የአቶ ለማ መገርሳ መነጋገሪያ መሆን ራሱ ሪሊ እንደዚህ ምንድነው በአማርኛ ካሪስማቲክ የሆነ የሚናገር ሰው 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 የሚል ነገር አሁን አንዳንድ የህዋት ሰዎች የለማን ንግግር ቃላት እየመረጡ ሲተቹ ምናምን አይ ነበር ሪሊ የስለ ፖለቲካል ኮሙኒኬሽን ምንም አይዲያ የሌላቸው ሰዎች እንደሆኑ ነው የገባኝ። በካሪስማቲክ የሆኑ ሰዎች የሚወደዱት ስለማይሳሳቱ አይደለም ሰው ሰው የሚል ነገር ስለሚናገሩ ነው። እና ለማ እዛ መድረክ ላይ ያደረገው እሱ ነው። እና ይሄ ለኦህድድ በኤክስቴንሽን በተለይ ለማ ለራሱ ደግሞ ትልቅ ነገር አርጋየዋለሁ። ከፓርቲ ፖለቲካ ወጥቼ ደግሞ ሳየው ባለፉት 25 አመታት በሁለቱ ብሔረሰቦች በተለይ በሁለቱ ብሔረሰቦች ኤሊቶች መካከል ሲፋፋም የነበረው ዛና ዛ ሆኖ የመታኮስ ነገር ሪሊ እንዲረግብ ያደረገ ወይም ለማርገብ የመጀመሪያ እርምጃ ተደርጎ ሊቆጠር የሚችል ክስተት አድርጌ ነው የምቆጥረው። እና መነሻቸው ወይም ለኦህድድም ለብአዴንም ታማኝነታቸውን ብንጠራጠር እንኳን ያ የህዝብ ለህዝብ የሚመስል ውይይት ግንኙነት መደረጉ ላይ አባይ ድልድይን ሲሻገሩ እንደዚህ አቀባበል ተደረገ ያ በጣም በጣም ለአገር የሚጠቅም ክስተት አድርጌዋለሁ። ፋይዳው ለአገር ሊጠቅም የሚችል ጥሩ እርምጃ አድርጌዋለሁ ግን በዛ መቆም እንደሌለበት ይስማኛል። ሌላውን ያሬድና ገረሱ በደንብ ስላሉት አንተም ስላመለጠህ አለግም no i think one noun መልክት አግኝቼዋለሁ። ያሬድን የተወሰነ አልሰማሁኝም የገረሱን የተወሰነ ሚስ አድርጌያለሁ ግን i think ስፒሪቱን አግኝቻለሁኝ። አይ ቲንክ ስለ ተምሳሌታዊነት ያነሳው ነገር አለ መስፍን ገረሱም እንደዚህ ሲምቦሊክ ያለው ነገር አለና እስቲ እሱ ላይ ትንሽ ማተኮር ፈልጋለሁ። ምክንያቱም በፖለቲካና በማህበራዊ ህይወት ውስጥ ሲምቦሎች በጣም ትልቅ ቦታ አላቸው። ይሄ ሲምቦሊክ የሆነ ጀስቸር ትልቅ ቦታ አለው። አንዳንድ ጊዜ በጣም ሲምፕል የሆኑ ዝም ብለን እንዳልተፈጠሩ ወይም እንዳልተባሉ አይተን ልናልፋቸው የምንችላቸው ግን የማናልፋቸው ነገሮች ትልቅ አተካራ እንደሚፈጥሩት ሁሉ እነዚህ በጣም ትናንሽ የሆኑ ጀስቸሮች expressions of solidarity ያንተም ይስማኛል ልዩነት ቢኖርም ከነዛ ልዩነቶች ትራንሴንድ የሚያደርግ የሚሻገር የሚያመሳስሉ ነገሮች እንደሚያደርጉ ነገሮች experiences አሉ የሚሉት አይነት in substance የሚያል ብዙም ነገር ማለት ባይሆኑ ነገና ተነጉዲያው ኮንክሪት ወደ ሆነ political action ሊቀየሩ ባይችሉ symbolismቸው ግን ተምሳሌታዊነታቸው goodwill generate ማድረግ ይችላል። ትልቁም ላክ የምናደርገው ነገር ደግሞ እሱ ነው። አንዳንድ ጊዜ ቅድማውን እንግዲህ ጠለቅ ብለን አይ ቲንክ አውርተናል ይሄንን ነገር ስንንቀሳቀስ ክርክራችን ላይ በጣም ኬርፉሊ ነው የምንንቀሳቀሰው። አብዛኞቻችን አንዳንዴ ኮንሲስተንሲ ያለን ያንን ኮንሲስተንሲ እያነበብን ምናምን ነው የምንንቀሳቀሰው እና we are in some ways tied political correctness በጣም አለ እና እነዚህ on the ground ያሉ በተወሰነ ደረጃ እንግዲህ ስለ ኦፒዲዮና ስለ ባዲን አምሹር ገረሱም ያነሳቸው ነጥቦች አሉ አይ ቲንክ ተመልሰንም እናነሳለን። እነዚህ አውቶኖመስ ሲሆኑ ራሳቸውን የቻሉና እንወክላለን የሚሉትን ህዝብ ይወክሉ ተቋማቶች አይደሉም። ነገር ግን እንደ ተቋም ራሱ እዛ መኖራቸው ምንም ያህል ሊኖራቸው የሚገባቸውን ፖለቲካዊ
ጡንቻ ባይኖራቸው መኖራቸው በራሱ ኢፌክት አለው ብዙ ኢፌክት አለው ስትራክቸር አላቸው ኢንስቲትዩሽን ናቸው ህዝቡ ጋር ግንኙነት አላቸው እነሱ የሚያደርጉት ነገር ኦን ዘ ግራውንድ ነገሮችን ከመቀየር አንፃር ትልቅ የሆነ ሚና ይጫወታል and in fact ቅድም አሁን መስፈን እንደው ይሄ በኤሊቱ አካባቢ የሚደረገው ክርክር በተወሰነ ደረጃ ጋብ ብሏል ያልከው necessarily ከለማ ንግግር ጋር ላያያዝም ይችላል ግን መሬት ላይ የተደረጉ ያሉት ለውጦች visible የሆኑ ማንንም ignore ሊያደርጋቸው የማይችሉ probably ደግሞ promising የሆኑ ተስፋ ሊሰጡ የሚችሉ ለውጦች እዚህ አካባቢ የሚደረገውን ክርክር በተወሰነ ደረጃ insignificant ያደርገዋል ምናልባት እኮ ኢትዮጵያ ላይ እዚህ ምናደርገውን አይነት ክርክር ወይም ደግሞ መደራጀት እና ፖለቲካዊ የሆኑ ስራዎችን መስራት እድል ቢኖር ኖሮ ምናልባት ዳያስፖራ ላይ የሚደረገው ይሄ ዲስኮርስን ፕሮዲውስ የማድረግ ዲስሚኔት የማድረጉ ስራ ኮምፕሊትሊ ሪሌቨንት ይሆናል ለምንድን ነው ሰው ፌስቡክ ሎጊን አድርጎ ምናምን ገና ከሩቅ የሚመጣ ወሬ ምናምን የሚሰማው ሌላ በጣም ስፔሲፊክ የሆነ ነገር ጋር የለም ማለት ነው እና አይ ቲንክ ይሄ በጣም ፖዚቲቭ የሆነ ጀስቸር አድርጌ ነው እኔም የወሰድኩት ሲግኒፊካንሱን ምንም ያህል ሲምቦሊክ ቢሆንም አይ ቲንክ አንደርማይን ወይ ሚኒማይዝ ማድረግ አይኖርብንም እስቲ ከዚህ ጋር ያይጄ ስለነዚህ አክተሮች ትንሽ እንድናወራ ፈልጋለሁ ኦፒዲኦ እና ባዴን ገረሱ ያነሳቸው የተወሰኑ ነጥቦች አሉ በምን አይነት መልኩ የነበረው ሜታሞርፎሲስ ማለት ነው ያለው ጀነራል ፐርሰፕሽን እነዚህ መቼም ሊቀየሩ የሚችሉ አይደሉም ነው በተለይም አሁን ዳያስፖራው አካባቢ በእነዚህ ድርጅቶች ውስጥ በዚህ ፍሬምወርክ ውስጥ ፖዚቲቭ የሆነ ለውጥ ሊመጣ ይችላል የሚል አመለካከት የሚሰነዝር ሰው የሆነ የኦፒዲዮ ሲምፓታይዘር ወይ ደግሞ የቢአርን ሲምፓታይዘር የሚባልበት ሁኔታ አለና given what they were ያለፈውን 20 ዓመት ታሪክ ስናይ at the same time ደግሞ የነበረውን ታሪክ ብቻ ሳይሆን የሰው ልጅ ኢንስቲትዩሽን ከሰው ልጅ ባህሪ ጋር ይገናኛል ይሄ መቀየር አዳፕት ማድረግ ብዙ ጊዜ የሆነ ሲቹዌሽን ውስጥ እንዳለህ ቆይተህ በትግስት ጊዜ ጠብቀህ ያ አጋጣሚ ሲፈጠር መቀየር መቻል አይ ቲንክ የሰው ልጅ ባህሪ ነውና ይሄን ነገር ስታዩ ባዲና ኦፒዲኦ ለሚፈልገው አይነት ፖዚቲቭ የሆነ ለውጥ ተስፋ ሊሆኑ ይችላሉ ወይ አቶ ያሬድ ቅድም ሳላስተዋውቆት አንድ የተውኩት ፋክት አለ የቲፒዲኤም መስራችና መሪ ነበሩ ባዴን ከመሆኑ በፊት የድርጅት ኢፒዲኤም ነበረ የዛ መሪም ነበሩና አም ሹር ስለ ድርጅቱ ታሪክና ስለ አሁኑ ተክለቁመናውም ጥሩ ግንዛቤ ያለው ብያስባለሁ እስቲ ሁለቱንም ድርጅቶች አያይዘው ያንሱልኝና ተስፋ ሊደረግባቸው የሚችል ልናምናቸው የምንችላቸው አይነት ድርጅቶች ናቸው ወይ እነዚህ ሁለቱ ድርጅቶች? ልናምናቸው የምንችል ድርጅቶች ናቸው ወይ? ምርጫ ስለሌለን በአሁን ሰዓት የተቃዋሚው ኃይል ስለተዘረከረከና ስለተዳከመ ኢንፊልትሬትድ ስለሆነ በየጊዜው የኢህአዴግን ወይንም የህዝባዊ ወያኔ ሓርነት ትግራይን ቶታሊታሪያን የሆነ አሰራር ሊቋቋም ስላልቻለ አሁን ያሉን እነሱ ናቸው። ሶ የሚያሳዩትን የለውጥ ተስፋ እንዲያጠነክሩ እንዲያጎለብቱ ፑሽ ማድረግ መንገድ ማሳየት ሊገጥሟቸው የሚችሉ ፒትፎልስ አደጋዎች ደንቃራዎች አስቀድመው እንዲያዩ መርዳት ይሄ መሆን አለበት የኛ ተግባር። በአመሰራረታቸው እነዚህ ሁለት ድርጅቶች ያው ኦህዴድ ከባዴን ከመባሉ በፊት ከኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ የወጣ ድርጅት ነው። ከዚህ በፊት የጻፍኳቸውን የሰጧቸውን ቃለ ምልልሶች አይተህ ይሆናል በ1976 ዓመተ ምህረት እንደ ኢትዮጵያ አቆጣጠር የኢሂዴን ሁለተኛ ጉባኤ በተካሄደ ማግስት ለስራ ወደ
ኤርትራ ሄጄ ነበርና ኤርትራ ሲሄድ የሻቢያ ሊቀመንበር የነበረው ረመዳን መሐመድ ኑር ጋር ስንገናኝ እንደዚህ ወደ 9000 የሚሆኑ ምርኮኞች በስራችን አሉ። በብርጌድ በብርጌድ አደራይተናቸው በተለያየ የልማት ስራ ላይ መንገድ ስራ፣ ዋሻ ስራ፣ ፋብሪካ ስራ እንደይ ነገር ውስጥ እንጠቀምባቸዋለን። ወስዳችሁ ማታገል ትችላላችሁ። ከኦሮሞ ነጻነት ግንባር ጋር በዚህ በኦሮሞ ጉዳይ የቀኝ ግዛት ጥያቄ ነው በሚል ላይ መስማማት ስራ አልቻልን። ለነሱ አሰልጠናናቸው የነበሩ በተለይ ልዩ ስልጠና ያላቸው አሉ፣ እነሱን መውሰድ ትችላላችሁ ሚል ሐሳብ አመጣ እና በዛ ላይ በመመስረት ነው እንግዲህ ኋላ የኦህዴድ እርሾ የሆነውን ኃይል ከኤርትራ በ1977 መጀመሪያ ላይ ነው 76 አጋማሽ ላይ ወደ ኢህዴን ነጻ ግዛት እንዲመጡና ለድርጅታችን በጣም ፈጣንና ጥሩ እድገት አስተዋጽኦ ሊሆኑ የቻሉት። ምክንያቱም በብዙ መልኩ በብዙ መንገድ ችሎታ ነበራቸው፣ ስኪል ነበራቸው እኛ የሌለን። የሙዚቃ መሳሪያዎች ችሎታ ነበራቸው፣ የግጥም መጻፍ ችሎታ ነበራቸው። ህብረ ብሔራዊ ኮንተንታቸው በተለይ ደግሞ በከደቡብ ብሔረሰቦች በብዛት እና በአመዛኙ ከኦሮሞ ነው የነበሩት። ሶ ብዙ ሰው ስለ ኦህዴድ ሲያስብ ወያኔ በመርኮኝነት ይዞ የሆኑ ኦሮሞዎች ኦህዴድ እንዲመሰርቱ ያረገ አይነት ይመስላቸዋል። አይደለም። እነዚህ ከኤርትራ የመጡ 300 የቀድሞ ምርኮኞች ለብዙ ዓመት ኤርትራ ውስጥ የኖሩ አንዳንዶቹ ሜቢ ከንጉሱም ቀናት ጀምሮ ሊሆን ይችላል መተው እኛ ጋር ተቀላቅለው ኢህዴን ውስጥ 7 ዓመት ከታገሉ በኋላ ኢህዴን ደግሞ ይዞት ያታግለው የነበረው በተለይ የድርጅቱ መንፈስ አሰራር ውስጣዊ አሰራሩ ምናምን ከኢሃፓ ይዘናቸው በመጣናቸው መንዝረን ባልጨረስናቸው ህዝባዊ በሆኑ አስተሳሰቦች የታነጸ ሰራዊት ውስጥ ያደጉ የዛ አመራር አባል የሆኑ የመጡ ልጆች ናቸው ኦህዴድን የመሰረቱና ይሄ መሰረታቸው ልንረዳይ ይገባናል። ዝም ብሎ ተራ ምርኮኞች አርገልናቸው የሚገባ አይመስለኝም። እና የተወሰነ ፖለቲካ ግንዛቤ ያላቸው 25 ዓመት ደግሞ በመንግስት ስልጣን ሲኖሩ ይበልጥ ያዳበሩት እውቀትና ችሎታ አላቸው። ለዚህ የሚገባውን ክብር መስጠት ያስፈልጋል። በተለይ ደግሞ ከ1997 የግንቦት ምርጫ በኋላ በስፋት የተቀላቀላቸው በመቶ ሺዎች በሚሊዮን የተቀላቀላቸው ሁለተኛ ደረጃ ትምህርትና ሃይ ስኩል የጨረሰው ማነው ኮሌጅ የጨረሰው ተማሪ አዲስ ኃይል አዲስ ደም አዲስ አቅም አዲስ ክህሎት ይዞ ስለመጣ ትግሉን አንድ ጋት ወደፊት አንድ እርምጃ ወደፊት ለመውሰድ የሚያስችል አቅም አላቸው ብለን ማመን ኦህዴድ በአንደኛ ደረጃ በአዴን በሁለተኛ ደረጃ ይሄንን ሐላፊነት እንዲሸከሙ ማበረታታትና ትንሽ አውንታዊ ድል መስጠት ጥሩ ነው። ይሄን አለማድረግ ጀስ ፖለቲካ አለማወቅ ወይም ማህይምነት ወይንም ሪሊ ሁኔታውን አለመረዳት ነው የሚመስለኝ። ይሄን ባናደርግ ምን እንደምናረገው ዝም ብለን ከዳር ቆመን ተበታትነን ወያኔ እንዲህ ያረገ ይያልን ማልቀስ ነው የሚሆነው። በረዳቸው እንደደገፋቸው ግን የነጻነት ቀን እንዲቃረብ ልንረዳ እንችል ይሆናል። አላቅም ውጤቱን ግን መሞከር ያለበት መንገድ ነው ብያምናለሁ። ከዚህ ጋር አብሮ ግን በተለይ ኦህዴድ ካለበት ጂኦግራፊክ ፖዚሽንም ይሁን ካሳየውም የአመራር ማቹሪቲም ይሁን ምናምን ልክ ወያኔ ኢህአዴግ ውስጥ የነበረውን አይነት የሐሳብ አመንጭነት የፖሊሲና ስትራቴጂ አመንጭነት ሚና አሁን መጫወት ይችላልው። ከኢትዮጵያ መቀበለው መብት የለም። ኢትዮጵያ ነኝኛ አይነት ብሎ ፑሽ ቢያደርግ ተገቢ ወቅቱ የደረሰ ይመስለኛል። እንደዛ ነው ማየው። ዘምሰግናለሁ መስፍን። እኔ ያሬድ ባለው በብዙ ነገር ስማማለሁ። ምስማማው ለምንድን ነው? የፖለቲካ ችግሮቻችንን ለመፍታት ቁልፉ ያለው አንድ ተዋናይ እጅ አይደለም፣ ብዙ ተዋናያን እጅ ነው ያለው። እና
እነዚህ ሁለት ድርጅቶች በተለይ ኦህድድ የሚችለውን ነገር ትንሽም ነገር ቢሆን ለምሳሌ አሁን ቅድም سنነጋገርበት የነበረው የባህር ዳሩ ጉብኝት ትንሽ ነገር ይመስላል ግን በጣም ምንድነው ተስፋ ሰጪ ነገር ነው እና ማድረግ ይችላሉ አነስተኛም ቢሆን አስተዋጽኦ ማድረግ ይችላሉ ብዬ ስለማመን ምንድነው የመታመን እድል ሰጣቸዋለሁ the benefit of doubt የታያልከው እና ግን አንድ ነገር ግን መጠንቀቅ አለብን በእነሱ ላይ የምናሳድረው ተስፋ ግን ምክንያታዊና ሚዛናዊ መሆን አለበት ለምሳሌ ኦህድድና በአዴን ኢህአዴግ ውስጥ ባላቸው ግንኙነት ከህወሓት ተጽዕኖ ነጻ ቢሆኑ ችግሮቹ ሁሉ በአንድ ጊዜ እንደሚፈቱ ካሰብን በጣም ቅልነት ነው ወይም ያንን ተስፋ የሚሰጥ ምልክት ገና አላየንም እሱ ጥንቃቄ ያስፈልጋል ሆኖም ግን አሁን እስካሁን ሰሞኑን ባገኙት ትንሽ ቦታ ትንሽ መንቀሳቀሻ ስፍራ እንኳን ሊሞክሩ የሚችሉ ነገሮች እንዳሉ አሳይተውናል ያሬድ እንዳለው ለምሳሌ ኦህድድ በኢትዮጵያ ጉዳዮችም ላይ አስተዋጽኦ ማድረጉ እንዳለ ሆኖ እነዚህ ሁለት ድርጅቶች ባለፉት ጥቂት ወራት የሚነግሩን ነገር ከልባቸው ከሆነ ተቃሚ ርምጃዎችን ከክልላቸው መጀመር ይችላሉ አሁን ባለው አስተዳደር እጅ ሊኖሩ የሚችሉ ዝርዝሩን እኛ ላናውቀው እንችላለን ምክንያቱም የጸጥታ መዋቅሩ እንዴት እንደሚሰራ የመከላከያው እንዴት እንደሚሰራ እንዴት መስተጋብራቸው ምን እንደሆነ ብዙ መረጃ የለንም እነዚህ ሰዎች ግን ያቁታል እና ባላቸው ጠባብ ስፍራ ህዝብ እየሰበሰቡ ከማናገር የዘለለ ተጨባጭና ተስፋ የሚሰጡ ርምጃዎችን መውሰድ አለባቸው ይሄንን ታሳቢ አድርጌ እንደማንኛውም የፖለቲካ ኃይል አስተዋጽኦ ሊያደርጉ ይችላሉ እድል ሊሰጣቸው ይገባል ብዬ እላለሁ ሙሉ ተስፋዬን ሪፎርሙን ምናምን ባንዴ ያመጡልናል ግን ብዬ ተስፋ አላደርግም interesting ድረሱ በተወሰነ ደረጃ አይ ቲንክ ይሄንን ፖይንት አስተል እስቲ ወደ አንተ ልምጣና ተስፋ ሊጣልባቸው የሚችል አይነት ተክለቁመና ወይም ታሪክ አላቸው ወይ possibilities ምንድነው looking into the future እስቲ እዚህ ላይ ምንድነው ታሪካዊ አመጣጣቸውን ያው ቅድም እንዳነሳው ነው እነዚህ ነገሮች ለምንድነው ተቀባይነትና some kind of ማለት በአጠቃላይ የኢትዮጵያ የውጪውንም ይሁን ሀገር ውስጡን የፖለቲካ ዲስኮርስ ቀይሯል የቅርቡ የነሱ የወሰዱ ያሉት እርምጃ ማለት ነው በሁለት መልኩ ሁለት ኢፈርት እያደረጉ ያሉ ናቸው እነዚህ በኮንስቲቱንታቸው ዘንድም ተቀባይነት ለማግኘት ጥረት እያደረጉ ናቸው ስለዚህ አንዳንድ ቦልድ እርምጃዎችን እየወሰዱ ሪቶሪካቸውንም ከህዝቡ ፍላጎት ጋር በሚጣጣም መልኩ ለማቅረብ እየሞከሩ ናቸው አሁን ለምሳሌ ባህር ዳር መሄዱ ከዛሬ 3 4 አመት በፊት ቢሆን ኖሮ አውቶማቲካሊ ተልከው ነው የመጡት ነሚል ብዙ ሰው በትችት ነበር እንት ነገር የሚላቸው በተወሰነ ደረጃ እነዚህ ሰዎች some kind of agency develop ያደረጉ ናቸው ራሳቸው autonomous ለመሆን ጥረት ያደረጉ ናቸው የሚለው እምነት በተወሰነ ደረጃ በበዛቸውም ስለመጣ ነው እንደዚህ አይነት ነገር እየተፈጠረ ያለው ስለዚህ እነዚህ ነገሮች ስሜቶች ሊቆዩ የሚችሉት ኦቶኖሚያቸው ኤጀንሲያቸው ያደገ ሲሄድ አዘርቲቭ የሆኑ ድርጅታዊ ማቋቋራቸው ምንም አስተካክለው መስፍን እንዳለው በክልላቸው ውስጥ ሊያደርጉት የሚገባውን ነገር ማድረግ ከቻሉና እምነታቸውን ካጠነከሩ የማስ ቤዝ ያለው ሰፖርት ያለው ኤጀንሲ ያለው ራሱን ችሎ ማሰብ የሚችልና የሚለው ማስፈጸም የሚችል ግሩፕ ነው ማለት ነው ከሌላው ጋርም ኢንተራክት የሚያደርገው ስለዚህ ኢንተራክሽኑም ሰውም ጀኒውን ነው ብሎ ይወስዳል ቀደም እንዳልኩት ከ3 4 አመት በፊት ቢደረግ ኖሮ ሌላ ነገር ነበር የባለፈው 3 4 አመት የተደረገው ነገር አንደኛ ይሄ መንግስት በአሁን ባለው ሁኔታ ሊቀጥል አይችልም የሚል ነገር ሁሉም ሰው ውስጥ እንዲታመን አድርጓል በነሱም ጭምር ማለት ነው ስለዚህ አዲስ አይነት ናሬቲቭ አዲስ አይነት ዳይናሚዝም እንደሚያስፈልግ አይ ቲንክ ለነሱም ገብቷቸዋል ስለዚህ ይሄንን ነገር እያጠነከሩ ከመጡ ወደፊት ሊያመጡ ማለት የተሻለ ለውጥ ሊያመጡ ይችላሉ የሚል እምነት አለኝ ግን
መጠንቀቅ ያለባቸውና ማሰብ ያለብን አሁንም ቢሆን ሴኩሪቲ ስትራክቸሩ የሚሊተሪ ስትራክቸሩ ሙሉ በሙሉ በሌላ ሰው እጅ ነው ያለው ማለት ባንችልም ግን እነዚህ ሰዎች የሚቆጣጠሩት ነገር አይደለም። ይሄ ነገር ዲናሚዝሙ ሊቀየር ይችላል። ይሄ ሚሊተሪና ሴኩሪቲ በሌላ በአንደኛው ግሩፕ ዶሚኔት ማድረጉ የለመደው ግሩፕ እጅ እስካለ ድረስ ያ ወዴት ሊያመራ ይችላል? ወደ ለየለት ኮንፍሊክትና ምናልባትም ወደ ኮላፕስም ሊያመራና ልንወጣው ወደ ማንችሎ ኮምፕሊኬሽንም ሊያስገባን ይችላል። ስለዚህ እሱ ማደጋ እንዳለ መገንዘብ ያስፈልጋል። ሁለት ሶስት ነገር ማድረግ ያለባቸው አንደኛ በሎካሊ በዛቸው ትረስት የሚያሳጣቸው ነገር ማድረግ የለባቸው። at the same time ደግሞ ኮመን የሆኑ ሼርድ የሆኑ ነገሮች ላይም በደንብ ፕራክቲካል የሆኑ ራሽናል የሆኑ አጀንዳዎችን አምጥተው እዛ ሀገር ውስጥ ያሉ ሁለቱን ትልልቅ ህዝቦች ብቻ ሳይሆን ሌሎችንም ህዝቦች በደንብ አሳትፈው ፌር የሆነ አልተርኔቲቭ አለ አብረን በጭቆና አብረን መኖርና መበታተን ብቻ ሳይሆን ሌሎች አማራጮችም እንዳሉ ማሳየት። ምክንያቱም እነዚህ ድርጅቶች አቅሙ ይነሳቸው እንጂ አሁንም ሩሊንግ ፓርቲ ናቸው። የሚያመጡት ለውጥ ፕራክቲካሊ በተወሰነ ደረጃ ኢምፓክት አለው። ስለዚህ እዛ ሀገር ውስጥ ያሉ ህዝቦች እዛ ቀደምም የተቃቀስናቸው ነገሮች አሉ ወደዛ በተወሰነ ደረጃ መለሳለሁ እነዛን ኢሹዎች አድረስ የሚያደርግ ፌር የሆነ ሌጂትመት የሆነ ስቴት መንግስት እንዲፈጠር የሚያስችል ሁኔታ ለመፍጠር ፍላጎት እንዳላቸው ያንን ነገር ለኢንሲደንቶች ሪአክት በማድረግ ብቻ ሳይሆን አጠቃላይ የሆነ ብሉፕሪንት ማኒፌስቶ ነገር የለውጥ ማለት ነው እዚህ ሀገር ውስጥ ችግሮች እንደዚህ ናቸው መለወጥ ያለበትም ነገር በዚህ መንገድ ነው መለወጥ ያለበት ብለው ወጥ የሆነ የስትራቴጂ ዶክመንትም ነገር ማዘጋጀትና ሰው እዛ ሀገር ውስጥ ያሉ ህዝቦችንም በዛ ዳይሬክሽን ለማስኬድ መሞከር ያለባቸው ይመስለኛል። አሁን አንዳንድ ጊዜ የሚያደርጉት ነገር ለጊዜው አመረቅነናል ግን የፋየር ብርጌድ ስራ ነው የሚሰሩት እዛም እዚህም እሳት ማጥፋት ያልተለመዱ ነገሮችን ማለት ያልተለመዱ አክሽኖችን መውሰድ አሁን ቀደም እንደምንለው እነዚህ ነገሮች ጥሩ መነሻ ሊሆኑ ይችላሉ ግን ዘላቂ ላይሆኑ ይችላሉ። ስለዚህ ዘላቂ ችግሮችን በደንብ ተንትነው ለጂትመት የሆነ መንግስት እንዲፈጠር ጥረት የሚያስደርግ ሁሉንም ሊያሳትፍ የሚችል ሁኔታ ለመፍጠር አይ ቲንክ አሁኑኑ በደንብ አስቦበት ሊሰሩ የሚገባ ነው የሚመስለኝ። ያንን ነገር ካደረጉ ዘላቂ ሊሆን ይችላል። በዛኛውም ሳይድ ያለው ሌላኛው አማራጭ በጉልበት ወደ ነበረበት ለመመለስ መጣር ወደ ስቴት ኮላፕስ እና ኮምፕሊኬሽን ሊፈጥር ስለሚችል አይ ቲንክ ፖዚቲቭሊ እዚህ ውስጥ መሳተፍ እና እንደ ድል ማየት ያለበት ነው የሚመስለኝ የለመዱትን ሰዎች። እስቲ ወደዛ ነጥብ ነው መምጣት የፈለኩት ከዚህ ቀጥሎ ምክንያቱም ሁላችሁም እንዳላችሁት ከአራት አምስት ወር በፊት ኦፒዲዮ ውስጥ የተወሰኑ የለውጥ ወይንም ደግሞ የድፍረት የሚመስሉ ምልክቶች እየተፈጠሩ በመጡበት ጊዜ አብዛኛው ሰው አውቶማቲክሊ ዲስሚስ ነበር ሲያደርግ የነበረው በምንም አይነት መልኩ ጄኒዩን የሆነ ከውስጥ የመነጨ ለውጥ ሊሆን አይችልም የሚል እይታ ነበር በሰፊው። አብዛኛው ሰው ግን አይ ቲንክ ያን አመለካከት የቀየረ ይመስለኛል። አሁን ይሄ ለውጥም ሂደቱን የተበቀ ተፈጥሯዊ የሆነ ለውጥ እንደሆነ አብዛኛው ሰው ያምናል። በባዴን ውስጥ የዚህ ለውጥ ዳይሜንሽኑ እንድምታው ምንድነው መልኩ ምን ይመስላል የሚለው አትሊስት ለኔ ብዙም ግልጽ አይደለም። እስቲ ከዚህ ጋር ያያይ ማንሳት እንፈልገው እነዚህ ሁለት ድርጅቶች እንደ ማንኛውም ፖለቲካ ድርጅት the benefit of the doubt ልንሰጣቸው ይገባል። ተቀይረዋል ብለን ራሳቸውን ነጻነት አውጇል ራሳቸውን ነጻ አውጥተዋል ከቲፒኤልኤፍ ብለን ራሳችን እነሱ ላይ ልንጥላ ይገባም። አንድ ትልቁ ኢትዮጵያ ውስጥ ያለው የባህል ችግር ምንድነው? የተወሰነ የፖለቲካ ግሩፕን ተቃዋሚ ፓርቲም ሊሆን ይችላል ገዢ ስርዓትም ሊሆን ይችላል በተወሰነ ደረጃ የኔ መንግስት ነው የኔ ስርዓት ነው ብለህ የምታስብ ከሆነ ራስን ላው ላይ ተጥላለ ላይክ በቃ ምንም በምንም አይነት መኮነን ያለበት ያለለበት ጥያቄ ሊነሳበት የማይገባ ሌሎች ሰዎች ጥያቄ ሲያነሱ ዲፌንድ የምታደርገው የምትሞትለት አይነት ነገር ማለት ነው ኦልሞስት እምነት ተደርጎ የሚወሰድበት ሁኔታ አለ። ይሄ በጣም ትልቅ ችግር ነው። የፖለቲካ ፓርቲ ወይም ማንኛውም አይነት ኦርጋናይዝድ የሆነ ሙቭመንት አብዛኛው ህዝብ በጥርጣሬ ነው ይሄን ማየት ያለበት። ክሪቲካል የሆነ ማስ ሁሉ ጊዜ ለመንግስት ወይንም ደግሞ ኦርጋናይዝድ ለሆነ ፖለቲካል ሙቭመንት ጥርጣሬ ሊኖረው ይገባል። ዝም ብሎ
ድጋፍ ሲሰጥ ያለ ምንም ተጠያቂነት ያለ ምንም you know answerability ድጋፍ የምንሰጥ ቆን በጣም ችግር ነው የሚሆነው አይ ቲንክ እነዚህ ሁለት ድርጅቶች ውስጥ የምናየውንም ለውጥ ከዚህ አንፃር ማየት መቻል አለብን benefit of the doubt ነገር ግን የሚሄዱበት አቅጣጫ ተስፋ የሚሰጥና ፍሬያማ ማይሆን ከሆነ ህዝብ ጫና ማድረግ መቻል አለበት so you know carrot and stick kind of relationship ነው መቻል አለበት ማለት ነው እዚህ ጋር ግን important የሆነው አንድ ትልቅ እስካሁንም ድረስ ትልቅ ኃይል ያለው ሰርፕራይዝ ሊፈጥር የሚችል ግሩፕ አለ MTPLF ነው ስለ ኦፒዲዮ እና ባዲን ነው የምናወራው TPLF አሁንም undeserved የሆነ ፓወር ይዞ ያለ ኃይል ነውና ከTPLF ጋር ሊኖራቸው የሚገባው ሪሌሽንሺፕ ግንኙነት ምንድነው አሁን ምንድነው ያለው ሁኔታ going forward ደግሞ ዛግ ውስጥ አሁን እንዳላችሁት positive የሆነ ተስፋ የሚሰጥ ሁሉን የሚያጠቃልል ለሁሉም ሰው የሚሰራ ለውጥ መምጣት ብቻ አይደለም አንዳንድ ጊዜ ለውጥ at the expense of people's life ሊመጣ ይችላል ይሆናል በጣም violent በሆነ ሁኔታ ያንን ማስቀረት ደግሞ ትልቅ አይ ቲንክ ስለ ለውጥ ስናስብ ከመናስባቸው ነገሮች አንዱ መሆን መቻል አለበት በዛ አይነት መልኩ የሚመጣው ለውጥ አብዛኛው ሰው ላይ ተቀምም ይችላል ስለዚህ ከTPLF አሁን በሁለቱ መካከል መኖር ስለሚገባው ግንኙነት ኦልሬዲ አንስተናል ከTPLF ጋር ሊኖራቸው የሚገባው ግንኙነትስ ምን አይነት ነው እንዴት ነው TPLF ይሄ ፊታቸው እየተፈጠረ ያለውን ለውጥ ኢምብሬስ ማድረግ የሚችሉት እንዴት ነው አዳፕት ማድረግ የሚችሉት ኦልሬዲ እነሱ ውስጥ የተፈጠረ ካልቸር አለ ይሄ ካልቸር ደግሞ ሰደንሊ በአንድ ጊዜ ምናምን ስታጣው ቀላል አይደለም ራሱ የሚያስከትለው ትልቅ ሳይኮሎጂካል ዲሶናንስ አለ እስቲ እዚህ ላይ ሪፍሌክት አድርጉ እነዚህ ሁለት ድርጅቶች ምን አይነት ግንኙነት ሊኖራቸው ይገባል ቲፒኤልኤፍስ በምን አይነት መልኩ ይሄንን አዲስ የሚመስል ዲስፐንሴሽን አክሰፕት ማድረግ ይኖርበታል መስፍን ጋር ተጀምር እኔ አንደኛው ምለው ብዙዎቹ ተቃዋሚ ፓርቲዎች ሲሰሩ የነበረውን ስተት አለመድገም ነው ይሄም ቲፒኤልኤፍን ማስደንገጥና ከሚገባው በላይ ስጋት ውስጥ እንዲገባ ማድረግ ምክንያቱም ያው ተፈጥሯዊ የሆነ ራስን የማዳን እንትን ውስጥ ሙድ ውስጥ ከገቡ ኃይል ወደ መጠቀም ይሄዳሉ ኃይል ከተጠቀሙ ለማንም የሚበጅ ለውጥ ስለማይመጣ ይሄንን ስል ግን ዝም ብለው አሁን ያያዟትን ቦታ ይዘው ሳያሰፉ ይተዋት ማለት አይደለም ግን በጣም ስልታዊ መሆን አለባቸው የተወሰነ ደግሞ ኮንፊደንስ መስጠትም ያስፈልጋል ለቲፒኤልኤፍ ሰዎች ምክንያቱም መርሳት የሌለብን በአዴንና ኦህዴድ ከቲፒኤልኤፍ ጋር የአንድ ግንባር አባላት ናቸው እሱ መርሳት የሌለብን የመከላከያውና የሴኩሪቲ ኃይሉ ሙሉ በሙሉ በቲፒኤልኤፍ እጅ ነው ያለው እና ሊያረጉ የሚችሉትንና የማይችሉትን በጣም በጥንቃቄ ማሰብ እንዳለባቸው ይስማኛል ሌላ መርሳት በዚህ ላይ በጣም ስትረስ ማድረግ መፈልገው አሁን ጊዜው ከነሱ ጋር አለ በተለይ ከኦህዴድ በተወሰነ ደረጃ ከበአዴን ጋር ኢህአዴግ ውስጥ ያላቸውን የመፈናፈኛ ስፍራ ሰፋ ለማድረግ አሁን ጊዜ ነው ይሄ እድል ከተወሰኑ ወራት በኋላ ላይኖር ይችላል በዚህ አሁን ባገኙት ጊዜያዊ ድጋፍና ተቀባይነት ከተዘናጉ ወደ ነበሩበት ሊመለሱ ይችላሉ ምናልባት አዲሱ ግንኙነታቸው ከዚህ በፊት እንደነበረው ላይሆን ይችላል ዞሮ ዞሮ ግን የመወሰኛ ቁልፎቹ በሙሉ በህወሓት እጅ እንዲቀሩ የሚያደርግ አዲስ አይነት ኮንፊግሬሽን ሊሆን ይችላል አላውቅም ምን እንደሚሆን ግን ይሄንን አያስቡም ብዬ አልጠረጥርም የቲፒኤልኤፍ ሰዎች እና በጥንቃቄ መጓዝ አለባቸው ለኔ የመጀመሪያው እርምጃ ሁለት ነገሮች ናቸው ለመድገም ብቻ ነው አንደኛ የራሳቸውን የመፈናፈኛ ስፍራ ወይም ኦቶኖሚ በኢፒአርዲኤፍ ውስጥ እና በየክልሎቻቸው ሰፋ ለማድረግ ግልጽ ውይይት መጋፈጥ ያስፈልጋቸዋል ሁለተኛ አት ሴም ታይም ይሄንን ሲያደርጉ ግን ቲፒኤልኤፍን አፈር ከድሜ ለማብላት እየሰሩ እንዳልሆነ ይሄንን ሲግናል ተገቢውን ሲግናል መስጠት አለባቸው ምናልባት ከዚህ ቁጭ ብለን ስናየው አሁን ህዝብ እየተቀበላቸው ነው ስለዚህ
ጠራርገው ማጥፋት አለባቸው የሚል አይነት ሞራል ውስጥ ከገቡ ለራሳቸው ማይጠቅሙ አሁን የታዩትንም ተስፋ ሰጪ ምልክቶች ጭራሽ ነው የሚያጠፋቸውና ሁለቱ በጣም ወሳኝ ነገሮች ይመስሉኛል። ገረሱ ቅድም እንዳለው ደግሞ ተግባራዊ የሆኑ የሚያደርጓቸው ነገሮች ለህዝብ ማሳወቅ አለባቸው። ከዛ በኋላ እሱን ካላደረጉ እንዲጠየቁ እንጂ በየአካባቢ አሁን ዝም ብሎ እየዞሩ በዚሁ ይሄ ምንድነው የቴራፒቲክ የሆነ ንግግር በማድረግ ረጅም ጊዜ ማሳለፍ እንትኑን ዋጋውን ያሳጣው ነው የሚሄደው። እና ተግባራዊ የሚሆኑ ነገሮችን ፕሮሚስ ማድረግ አለባቸው አደባባይ ወጥቶ። ይሄንን ካላደረግን ጠይቁን። በዚህ ነው ከዚህ በፊት ከነበረው እንለያለን የሚሉትን ነገርም ማሳየት የሚችሉት። እዚህ ላይ ላቁም። በጣም አመሰግናለሁኝ። አይ ቲንክ ጫና ማረጉ መከተል መቻል አለበት። ምን አይነት ቪዥን ኦፍ ቼንጅ እንዳላቸው ማሳወቅ መቻል አለባቸው። አይ ቲንክ ይብሉት እና ሌሎችም ያነሳቸው ተንካራ ፖይንቶች አሉ። ግን ይሄ ማምጣት የሚፈልጉትን አይነት ለውጥ በማኒፌስቶ አይነት መልኩ ሴት አውት ማድረግ አለባቸው የሚለው አይ አግሪ። ግን ደግሞ አይ ቲንክ ድርጅቱ ውስጥ ያለውን ዳይናሚክስ የተሻለ አሰስ ማድረግ የሚችሉት እነሱ ናቸው እና ምንድነው አፕሮፕሪየት የሚሆነው ጊዜ የሚለውን አይ ቲንክ ማየት ያስፈልጋል። በጣም ፕሪማቹር በሆነ መልኩ ፈጥሮ መሄዱ ከሆነም ችግር ሊፈጠር ይችላል። አይ ቲንክ ዳይናሚክሱን ማጥናት ያስፈልጋል ማለት ነው። በኦፒዲዮ እና በአዲም መሐከል ያለውም ግንኙነት በጣም የሆነ ያለቀለትና ምንም ጥያቄ የማያስነሳ ተደርጎ መወሰድ የለበትም። ምን እንደሆነ አናውቅም። አሁንም ዝም ብሎ በጣም ለይስሙላ የሚደረግ በጣም ሱፐርስቲሽየስ የሆነ ወይም ሱፐርፊሻል የሆነ ጀስቸር ነው ብለንም ልንወስድ እንችላለን። ሶ ዊ ዶንት ኖ እዛ ጋር ምን እንዳለ። እስቲ እንግዲህ ጥያቄው የመጀመሪያው ነው። ስቲል ምን አይነት ግንኙነት ሊኖራቸው ይገባል ከቲፒኤልኤፍ ጋር የሚለው ነው። ከዚህ ጋር ተያይዞ ቲፒኤልኤፍ አሁንም የቀሩት ብዙ ኃይሎች አሉትና በጣም ማቴሪያል የሆኑ ኃይሎች ማለት ነው ለውጥ ሊያመጡ የሚችሉ። ምናልባት ቲፒኤልኤፍ እንደው ብአዴንና ኦፒዲዮ ተስማምቷል እንኳን ብንል የሆነ ስምምነት ላይ ተደርሷል አብረው ይሰራሉ በኢህአዴግ መዋቅር ውስጥ ብንል ቲፒኤልኤፍ የቀረው የሚሊተሪ እና የሴኩሪቲ ኃይል አለ። ያ ማለት ደግሞ ሁሉ ነገር ነው። ግን ከልጅት መሲ አንጻርም ደቡብ ካሉት ህዝቦች ከሶማሌ በተለይ አሁን ያለው ዳይናሚክስ ለዛ ምቹ ነው እና ከአጋር ፓርቲዎች ጋር ሊሰራ የሚችልበት ሁኔታ የለም ወይ? ይሄ እንዳይሆን ደግሞ እነ ባዴን እና ኦፒዲዮ ምንድነው ማድረግ ያለባቸው? ኢን ተርምስ ኦፍ ወርኪንግ ዊዝ ዝም ብሎ ከሁለቱ እና ሶስቱ መካከል ሳይሆን ወደ ደቡብም ወደ ምስራቅም በዚህ ወደ ምዕራብ በኩልም ከጋምቤላ ምንድነው ከዚህ አንጻር ማድረግ ያለባቸው? እስቲ እዚህ ላይም ሪፍሌክት አድርጉልኝ አቶ ያሬድ። ኦኬ አንድ ስለ ቲፒኤልኤፍ ወይም ህዝባዊ ወያነ ሓርነት ትግራይ መታወቅ ያለበት ነገር ከልምዱ ያገኛቸውን ነገሮች አጥምቆ ሚይዝ ድርጅት ነው። በነዛ ላይ ተመስርቶ የአሁኑን ወቅት ይገመግማል፣ ያያል፣ ተከታታይ የሆኑ ጥናቶች ያደርጋል እና ለኢህአዴግ ደግሞ አመራር መስጠት አለብኝ የሚል የአይነት ታሪካዊ ኃላፊነት የመውሰድም ዝንባሌ አለው። ሶ አሁን ኦህዴድ እና ብአዴን እንዲህ አይነት የማፈንገጥ ዝንባሌ ሲያሳዩ ያንን ለኔ የተሰጠውን ተልእኮ የመውሰድ ነገር ነው ብሎ ሊናደድ ሊያኮርፍ እና ይሄንን በአመጽ ለመለወጥ እንደሚችል ኦር ያንን እንዳማራጭ ላይ እንደሚችል መገመት አለብን። ምክንያቱም እንኳንስ በአንድ ድርጅት ውስጥ አሁን የቲፒኤልኤፍ ታሪክ ጋር ስንመለስ ከኢዲዩ ጠርናፊት ኮሚቴ ተጋድሎ ሓርነት ህዝብ ትግራይ የራስ መንገሻ ግሩፕ ጋር እንዋሃድ ብለው ከተገናኙ በኋላ በጥይት ነው ያለቀው። እንትን ብለዋቸዋል፣ ገለዋቸዋል። ከኢዲዩ በፊት ከቲኤልኤፍ የሚባል ድርጅት ነበር ከጀብሃ ጋር ግንኙነት የነበረው ትግራይ ሊብሬሽን ፍሮንት የሚባል እነሱን እንዋሃድ ብለው በጥቅምት 1968 ዘገብላ የሚባል ቦታ ለውህደት ስምምነት ተደርጎ አንድ ላይ
ካመሹ በኋላ ከኛ ሁለት ከናንተ አንድ ታጋይ አብረን እንተኛ ብለው በተኙበት እነዛን ሰዎች በማፈን ሬዚስት ያደረጉት የተገደሉበት ሁኔታ ነው ያለው። ይሄንን ተሳስተናል ብለው ግለ ሂሳር ጋር አቁም ስህተት ነበር ብለው አቁም ባንድ ድርጅት ውስጥ ከገባን በኋላ ህጋዊ በሆነ የፍርድ ፕሮሰስ የተጠናቀቀ ነው ብለው ያምናሉ። እና ይሄን ባህሪያቸው መረዳት ጥሩ ነው። ይሄን ባህሪያቸውን ግን ተረድተው በአዴንና ኦህዴድ የሆነ ግብታዊ የሆነ ያልተጠና መሰረት የሌለው ከአቅም ጋር ማይመጣጠን እርምጃ ይውሰዱ ለማለት አይደለም። ይሄንን ማመጣው መጠንቀቅ እንዳለባቸው የተመጠነ እና በአቅማቸው የሚደረግ ነገር ማድረግ እንዳለባቸው ማላመጥ የሚችሉትን ብቻ ለመዋጥ ፈቃደኛ መሆን እንዳለባቸው ይሄንን ለማስገንዘብ ነው መወዳ ባንድ በኩል። በሌላ በኩል ግን ህወሓት በሴኩሪቲ እና አርሚው ላይ ቁጥጥር ስላላቸው የሚለው ነገር አንዳንዴ ለኔ ውሃ ላይ ቋጥር ይችላል ብዬ አስባለሁ። ምክንያቱም የኢትዮጵያ መከላከያ ኃይል ውስጥ ከትግራይ የመጡ አባላቱ 18 በመቶ ናቸው። የቀረው ከተለያየ ኢትዮጵያ ክፍል 82 በመቶ ከተለያየ ኢትዮጵያ ክፍል የመጣ ነው። የኦፊሰር ኮር ውስጥ ከላይ የቲፒኤልኤፍ ጀነራሎች እና የተወሰኑ ኮሎኔሎች አሉ። ግን ደበልኮፍ ኮሎኔሎች ለተና ኮሎኔሎች ሻለቃዎች ብንወስድ በልክስል ለምሳሌ ከኦህዴድና በአዴን የሄዱት ኮሎኔሎች ወደ 400 500 ይደርሳሉ። ከኢህዴድና በአዴን የሄዱ ለተና ኮሎኔሎች ወደ 600 700 ይደርሳሉ። ሶ ከላይ ጀነራሎቹ የትግራይም ቢሆኑ እነዚህ ሁለት ድርጅቶች ከቀድሞ አባሎቻቸው ጋር ኦርጋኒክ የሆነ ግንኙነት እስካላቸውና የሚያካሂዱት ነገር ለነዚህ ወታደሮችም የተሻለ ህይወት ለቤተሰቦቻቸው ለሀገራቸው የተሻለ ህይወት ወታደሩ በአገሩ የፖለቲካ ጉዳይ ውስጥ እየገባ ደም እያፈሰሰ ጠላት ማይሆንበትን ሁኔታ ለመፍጠር መሆኑን እያስረዱ መሄድ እስከቻሉ ድረስ ቀዳማዊ ኃይለ ሥላሴ የጀነራሎቹ ድጋፍ የነበራቸው መሆኑ ከነን ኮሚሽንድ ኦፊሰርስ እና ከወታደሮቻቸው ሊያቆማቸው አልቻለም። እና ህዝባዊ ወያኔ ሓርነት ትግራይ ጀነራሎቹን መያዙ ሰራዊቱ ላይ ቁጥጥር አድርጓል ብሎ ተስፋ መቁረጥ አያስፈልግም። በኦፊሰር ኮሩ ላይ ያላቸውን ግንኙነትና የበላይነት አምነው ይሄንን ኃይል የኛ አርገን መቀጠል እንችላለን፣ ቲፒኤልኤፍ ከገጽ ይጥፋ ከመድረኩ ይጥፋ ምንም ተሳትፎ አይኖረው ሳይሆን ከአቅሙ ጋር የሚመጣጠን ሚና ኢህአዴግ ውስጥ ይኑረው የሚል ግፊት ሊያደርጉበት ይገባል። ከዚህ አንጻር ኢቨን ጉልበታችን ያለው የት ነው ብለው ባደና ኦህዴድ ማሰብ አለባቸው። እኔ አሁን የሚታየኝ አንዱ ትልቁ ጉልበታችን ያለው ፓርላማ ውስጥ ነው። ምክንያቱም ፓርላማ እንደ ኢህአዴግ ምክር ቤት አይደለም፣ ከሁሉ ድርጅት እኩል አይደለም የሚመጣው፣ እንደ ህዝብ ብዛት የምትወከልበት ስለሆነ እዛ ውስጥ ያላችሁ በመጀመሪያ እዛ ፓርላማ ውስጥ ያሉ አባሎቻቸው አዲሱን ፍላጎታቸውን የፖለቲካ ፍላጎታቸውን የሚወክሉ መሆናቸውን ማረጋገጥ፣ የሚጠራጠሯቸውን ከአዲሱ ፍላጎት ጋር የሚመጣጠኑ እንዲሆኑ ዳግመ ምርጫ በሚያስፈልግበት ቦታ ዳግማዊ ምርጫ አድርገው ዋቴቨር የሚደረገውን አድርገው ያንን መልክ ማስያዝ። ፓርላማ ላይ የበላይነታቸውን ካረጋገጡ በኋላ ግን የራሳቸውንም ሌጂቲመሲ ለማረጋገጥ ህዝቡ የሚጠብቅባቸውንም ተስፋ ነፍስ ለመዝራት ማድረግ ካሉባቸው እርምጃዎች ለምሳሌ ለፕሬዚደንት ሙላቱ ፓርላማው ሀለሃመ ከዶክተር መራራ ጉዲና አቶ እስክንድር እንትና ምናምን እነዚህ ሰባ ሰዎች የፖለቲካ ስረኛ ስለሆኑ ምህረት ያደርግላቸው ብሎ ፓርላማ ማቅረብ ይችላል። ይሄን ለማድረግ ማጆሪቲው አላቸው እንዲኖራቸው መስራት አለባቸው። ሶ እንዲህ አይነት እርምጃዎች መውሰድ መጀመር አለባቸው። ከዛ በተረፈ ለምሳሌ ለማም አብይ አህመድም በደህንነቱ መዋቅር ውስጥ በከፍተኛ ደረጃ ስለሰሩ ደህንነቱ እንዴት እንደሚሰራ ያውቃሉ። አንድ ደህንነት ውስጥ ቲፒኤልኤፍ ያለው አቅም ምንድነው?
የክልል አመራሮቹን ምናምን አልፎ ዳይሬክትሊ ከዞን ጋር ግንኙነት ይፈጥራል። ለምሳሌ ይሄንን መልክ ማስያዝ ይችላል። ካሁን በኋላ የሀገር ደህንነትን በሚመለከት በ የዞኖች ሪፖርት የሚያደርጉት ለክልሉ የፕሬዝዳንቱ ጽፈት ቤት ነው። በዚህ መልክ ምናምን ብለው የመረጃ ቁጥጥር ማድረግ የሚችሉበት እድል አለና ቲፒኤልኤፍን ፈርተው ዝም የሚሉበት ብቻ ሳይሆን ቲፒኤልኤፍ ከቁመራው ጋር የሚመጣጠን ከትግራይ ወኪልነቱ ጋር የሚመጣጠነው ፍትሃዊ ቦታውን የማመን የመቀበል ከዛ አልፎ ግን በለመደው መልክ ደግሞ ያስፈራራ ለመሄድ የሚያረጋው ሙከራ ደግሞ ያን ማድረግ እንደማይችል የሚያሳዩ ነገሮች ማድረግ ይሄን ሁሉ ለማድረግ ግን ወራት አመታት የሉም። እንዲህ አይነት የፖለቲካ ሁኔታ በተወሰኑ ጊዜያት ሳምንታት ውስጥ አንዱን መልክ ይዛል ወይ ሌላውንና ይሄን ግምት አድርጎ ሳይተኙ ረፍት ሳይፈልጉ ቤተሰቤ ጋር ሄጄ ልደር ሳይሉ ልጄን ሳይሉ ቀን ከሌት ደክሞ መስራት ያለባቸው ወቅት አሁን ነው። አይ ኖ ቲፒኤልኤፍ ያ አቅም አለው፣ ያ ጥንካሬ አለው፣ ያ ዲሲፕሊን አለው እና ያን ያደርጋል። ከዛ ጋር የሚመጥን ነገር እነሱም በተወሰነ ደረጃ አላቸው። ይበልጥ ግን ያንጃበበባቸውን አደጋ ተረድተው ያን ማድረግ አለባቸው ብዬ አስባለሁ። በጣም ኦራውንድ የሆነ አቲክ ምክር ነው ቢሰሙና የሚያዳምጡ ከሆነ አምሹር እነዚህ አይነት ምክሮች በተለያየ አቅጣጫ ይደርሳቸዋል። አቁምም አይባልም። አንድ ነገር አወል ረዘመ ስብሰባው እየደከመን ነው ብዙ ሰው ትቶ እየወጣ ነው የሚል ሜሴጅ ይደርሰኛል ያለው ያን ግምት ብናረግ ጥሩ ነው። ኮንክሉድ ወደ ማድረግ እየሄድን ነው። ከቲፒኤልኤፍ ጋር በተያዘ ቲፒኤልኤፍ ለረጅም ጊዜ አሁን ስብሰባ እየተቀመጠ እንደሆነ ነው የሚነገረው። ይሄ ስብሰባ ይሄን ያህል መራዘሙ ምን እንደሆነ ቅርጹ ባናቅም የዲስከሽኑ በጣም ሲሪየስ የሆነ ዲስከሽን አትሊስት አለመግባባት እንዳለ ሲሪየስ የሆነ ኤክስቼንጅ እንዳለ ነው የምናየው። አንድ ዛሬ ለምሳሌ ሶሻል ሚዲያ ላይ ሪሊስ ተደረገ የተባለ ያየሁት ስቴትመንት ነበረ። ብሪፍ የሆነ ስቴትመንት በጣም የድርጅቱን ፕራክቲስ በጣም የሚኮንን በደዘ ሴም ታይም ከአንድ ሁለት አረፍተ ነገር በኋላ ደግሞ ጠባቦች እና ትምክተኞች ምናምን የሚል ቋንቋ ይጠቀማል። እስቲ ገረሱ ወደ አንተ ልምጣና እስቲ ከቲፒኤልኤፍ ይልቅ ባዲን እና ኦፒዲዮ ከሌሎቹ የኢህአዴግ አባላት እና የኢህአዴግ አጋር ድርጅቶች ጋር ምን አይነት ሪሌሽንሽፕ ሊኖራቸው ይገባል ከዚህ ከምናወራው አይነት ለውጥ አንፃር? በመጀመሪያ አይ ቲንክ መስፈንና ቶያሬድ ያሉትን ነገር በተወሰነ ደረጃ ደግማለሁ። ቲፒኤልኤፍ ማንኛውም በእኔ አመለካከት ማንኛውም ስብስብ የፖለቲካ ድርጅት ሊሆን ይችላል፣ ኦርጋናይዜሽን ካምፓኒም ሊሆን ይችላል፣ መንግስትም ሊሆን ይችላል፣ ኢምፓየርም የለመደውን ፕሪቪሌጅ የለመደውን ፓወር ዝም ብሎ ኢቨን ፎር ጉድ ኢንድ ዝም ብሎ አይለቅም። ምክንያቱም ይሄ ነገር ዝም ብሎ ኒውትራል ነገር አይደለም። ከዚህ ቬስትድ ኢንተረስት አለ። እዚህ ለተንጠልጥለው ሀብት ያካበቱ ካምፓኒ የመሰረቱ ብዙ የጥቅም ትስስሮች እና ኮተቶች አሉ። እነዚህ ኮተቶች የሆነ ሰውዬ ዝም የነበረኝን ኢንፍሉዌንስ እና የነበረኝን ሮል ቀንሳለሁ ምናምን ቢል እንትን አይልም። ምንድነው እሱ ዝም ብለው አይለቁትም፣ ይበሉታል እነሱም። ስለዚህ ቲፒኤልኤፍ ውስጥ አሁን እንዴት እንቀጥል የሚለው ነገር በጣም ብዙ አጨቃጫቂ የሚሆን ይመስለኛል ውስጣቸው ማለት ነው። ምክንያቱም ቱሉን አለን፣ እነዚህ ነገሮች ካጣን ወደፊት የሚመጣው ነገር አናውቅም የሚል የተለያየ አይነት እንትን አለ። ሁለተኛ ማንኛውም አንድ ቶይምቤ አርኖልድ ቶይምቤ የሚባል ሚራጅ ኦፍ ኢሞርታሊቲ የሚለው ነገር አለ። ማለት ስልጣን ላይ ያለ ፓወርፉል የሆነ ኢኮኖሚካሊ፣ ፖለቲካሊ፣ ሚሊታሪ፣ ሴኩሪቲ በተወሰነ ጊዜ ይለማመደዋል ያንን ፓወር እና ኢሞርታል የመሆን እንትኑ ኢሉዥን ውስጥ ይገባል። ስለዚህ እነሱ ውስጥ ያ ኢሉዥን የለም ማለት አልችልም። ምክንያቱም በፍጹም እድሜ ልክ በዚህ አይነት ሁኔታ እንደሚቀጥል የሚያስቡ ኦርዲነሪ ንጹህ ተከታዮችም አፍርተዋል። ያ ነገር ብቻ ያ ሪያሊቲ ብቻ የሚታያቸው እና ለቲፒኤልኤፍ ውስጡም ራሱ ወደ ኋላ የማክሮፈግ እንትኑ የሚያስቸግረው ነገር አለ። በሌላ መንገድ ደግሞ ያ ሀገር አሁን በጣም ችግር ውስጥ ነው ያለው። ብዙ ጊዜ የማናነሳው ነገር ኢኮኖሚካሊ በጣም ችግር ውስጥ ነው ያለው። ኢትዮጵያ 3 ቢሊዮን ኤክስፖርት አድርጋ 17-16 ቢሊዮን ኢምፖርት የምታደርግ ሀገር
እና ሬሚታንሱ 5 ቢሊዮን ነው የተወሰነው በርዳታና በብድር የምትመለስ አብዛኛዎቹ ትልልቅ እዛ ሀገር ውስጥ ያሉ ፕሮጀክቶች በውጪ ብድር የተሰሩ ፕሮጀክቶቹ ፌል ያደረጉ የስኳር ፕሮጀክትን 4 ቢሊዮን የሬልዌይ ፕሮጀክትን 4 ቢሊዮን ሌሎች በጣም ብዙ ፕሮጀክቶች ፌል ያደረጉ እንደነ ቴሌ ያሉ በጣም ፕሮፊታብል የሆኑ ካምፓኒዎችም የውጪ ብድራቸውን መክፈል ያልቻሉበትና ስራቸውን ማስፈጸም ያልቻሉበት ሀገሩ አሁን ባለው ሁኔታ የሚቀጥልበት ሁኔታ የለም። ስለዚህ ማንንም ይቆጣጠር ይሄ ቻሌንጅ ይቆያል። ስለዚህ ቲፒኤልኤፍም አይ ቲንክ አንደኛው በጣም የሚያስቸግረው ወደ ኃይል እርምጃ የሚሄዱ ከሆነ ኢኮኖሚካሊ አሁን ካለው ሁኔታ የበለጠ አንሰርቴንቲ የሚፈጥር ያለችው አትንሽዬ ኢንቨስትመንት ወደ ሽሽት የምትሄድበትና ወደ ሲሪየስ ክራይሲስ ለሚያስገባ ኢሞሽናሊ ብቻ ሄደው ወደዛ የሚገቡ ከሆነ ሁላችንንም ክራይሲስ እንደሚጠብቀን እነሱንም ጭምር መታወቅ ያለበት ይመስለኛል። ስለዚህ ኦፒዲዮቹ ከሌሎቹ ጋር ኦፒዲዮና ባዕድን ምን ማድረግ አለባቸው? አንደኛ ቅድም እንዳልኩት አጠቃላይ ለውጡን ያውቅ ውስጥ ያለውን ነገር ኢህአዲግ ውስጥ ያለውን ነገር እዛው መንግስት ውስጥ ያለውን ነገር ምን እንደሆነ በዝርዝር በቅርበ ስለማናቀው አሁን ከርቀት ተነስተን ነው የምንለውና ስለዚህ ኮንክሪትሊ የሆነ ነገር ሰጀስት ማድረግ ቢያቅትም አንደኛ እዚህ ሀገር ውስጥ ያሉ ችግሮችን ዲፋይን አድርገው ከዚህ ችግር የሚወጣበትን መንገድ ለጅትመት የሆነ መንግስት ሁሉንም ኢንክሉድ የሚያደርግ ሁኔታ የሚፈጠርበት አስተማማኝ ሁኔታ በአጠቃላይ ለሁሉም ሰው መግለጽ ያለባቸው ይመስለኛል በሂደት ማለት ነው ጊዜያቸውን ጠብቀው። ሁለተኛ ደግሞ ከድርጅቶቹ ሌሎች ክልሎችን የሚመሩ ድርጅቶችንም ቀርቧቸው እነሱም ኤጀንሲያቸውን ዴቨሎፕ እንዲያደርጉ በሚለወጠው ነገር ውስጥ እነሱ ጥቅምም እንደሚከበር ማረጋጋት ያለባቸው ይመስለኛል። እሱን ኢፈርት አክቲቭሊ ሰርተው ሌላውን ከራሳቸው ጋር ማስተላለፍ ዘላቂ የሆነ ነገር ለሁሉም የሚመጣበትን ሁኔታ አይ ቲንክ እነዚህ ሪጅኖች ለሩል ከሚያደርጉ ኤሊቶች ጋርም ድርጅቶች ጋርም አጠቃላይ ህዝቡ ጋርም ኮሙኒኬት ማድረግ ያለባቸው ይመስለኛል። ያንን ነገር ካደረጉ ብዙ መንገድ ሊሄዱ ይችላል ለሚል እምነት አለኝ። ተምሰግራለሁ። ኮንክሉድ አድርጋለሁ ኢን 5 ሚኒትስ። ከበፊት ግን እስቲ የዳያስፖራ አቮይድ እንዳያደርግ የማይችል ኃይል ነው። የዳያስፖራው ሚና ምንድን ነው መሆን መቻል ያለበት አሁን ባለንበት ጊዜ? ያሬድ ካንተ ልጀምር። ማክሲመም ኦፍ አ ሚኒት ኤንድ ሃፍ። አድርግ ድምፅ ይሰማል አይደል? ይሰማል። መቼም ዳያስፖራው ከፖለቲካ መውጣት ቢችል ነበር ለሀገሩ የሚጠቅመው ብዬ አስባለሁ በአንድ በኩል። ምክንያቱም በአብዛኛው አዎንታዊ አይደለም አስተዋጽኦአችን። ትተነው ከመጣነው ሁኔታ ጋር ብቻ ነው ነገሮች የምናይ ወይም ከምንመኘው። ይሄ ግን ሌላ ምኞት ስለሚሆን የሀገራችን ጉዳይ አገባናል የፖለቲካ ስደተኞች ነን ስለሚል ዳያስፖራው አንድ ለምሳሌ ማረግ የምንችለው ነገር በተለይ በፓን ኢትዮጵያኒስት በመትሉት እና በዚህ በኦሮሞ ናሽናሊስቱ መሐከል የቆየውን አለመተማመን እና ችግር ለመቅረፍ እና ይሄ አንድ የሆነ እርቅ አይደለም ትክክለኛው ቃል ግን ምንነጋገርበት መድረክ ምንድነው? ለምንድነው መተማመን ማንችለው? ለምንድነው የጋራ ምንላቸውን ዝቅተኛ መግባቢያዎች እንትን ማንነጋገረው ቢል ያ አይነት መድረክ ቢከፈት ለምሳሌ በሁለቱ ኤሊት መሃል በጣም ይጥቀማል በያስባለሁ። ከዛ በተረፈ ዳያስፖራው አንድ ማረግ ያለበት ነገር በየማም ነው ይሄ አሁን የተጀመረውን የኦህዴድና ባአዴን ኢኒሼቲቭ ዝም ብሎ ቢያንስ መደገፍ እንኳን ባይችል አክቲቭሊ ከመቃወም ይልቅ ለማየት እና ቤኔፊት ኦፍ ዳውት ሰጥቶ እስቲ የት ድረስ ይሄዳሉ እናያቸው እናስጨርሳቸው ሚል አይነት ዝንባሌ ቢይዝ በጣም ችሎታ ያላቸው እና ደግሞ የድጋፍ ስሜት ያላቸው ኢቭን ወዴት መሄድ ይሻላል ያሉት አማራጮች ምንድናቸው በሚል ላይ ጥናት ነገሮች መቅረብ የሚችሉበት እድል ቢኖር ይሄ ጥሩ ነው ብዬ አስባለሁ። ሪሊ በጣም አመሰግናለሁኝ መስፍን።
እኔ ዳያስፖራው ቢያደርግ ብዬ የምመኘው ቀደም የተከስኩት ለውጥ ከአንድ ምንጭ ብቻ አይቀደም። እኛን ከሚቃወሙን ወገኖችም ቢሆን ጥሩ ነገር ሊመጣ ይችላል። ይሄንን ሀቅ መቀበል አይ ቲንክ ጥሩ ይመስለኛል። እንደዛ ካደረገ ዳያስፖራው ኃይል ቢያንስ አክቲቭ ተቃዋሚ መሆኑን ረገብ ሊያደርገው ይችላል። ሁለተኛው አገር ቤት ያሉት የምንደግፋቸውም የምንቃወማቸውም የፖለቲካ ኃይሎች ለሚሉት ነገር ተገቢውን ክብደት መስጠት። እዛ ያሉት ተቃዋሚ ፓርቲዎችም ይሁኑ አነሱም በዙ ሲቪል ሶሳይቲ ሰዎችም ይሁኑ ለሚሉት ነገር የበለጠ ክብደት መስጠት። ብዙ ጊዜ ከሩቅ ሆነን በምንሰማውና በምናየው እና ከዛ ተመስርተን በምንመስፈጥረው እምነት ላይ የበለጠ ዋጋ እንሰጣለን እና አንደርስታንድ እንዳናደርግ እንዳንረዳው ያደርገናል። ምንድነው አገር ቤት ያለው ነገር እና ይሄን ማረግ ከቻለ ዳያስፖራው ትልቅ አስተዋጽኦ እንዳደረገ ይቆጠርለታል። ተመስግናለሁ። ገረሱ እኔም ያውለቱ ባሉት ላይ እኔ መስማማለሁ። አሁን ያለንበት ሁኔታ አይ ቲንክ ጥሩ ኦፖርቹኒቲ የሚያለበት አደገኛም የሆነ ሁኔታ ነው ብያምናለሁ። ስለዚህ ወደ ሁለቱ ማቅጣጫ የሚደድሩ የሰፋ ነው። ዳያስፖራው ወይቱ ከፍተኛ ነው። በተለያየ ሂስቶሪካል ምክንያቶች አገር ቤት ያለው ስፔስ በመጥበቡ እዚህ ያለው ድምፅ በጣም ተጽዕኖ አለው። አንፕሮፖርሽናል የሆነ ተጽዕኖ አለን የሚል እምነት አለኝ። እና ዳያስፖራው ደግሞ ዳይቨርስ ነው። ድርጅቶች አሉ፣ ሲቪክ ኦርጋኒዜሽኖች አሉ፣ ግለሰቦች አሉ፣ የተለያየ ነገር አለ። የተለያየ አይነት ሮል ነው ያለን። እና አሁን መስፍን ያለው አንደኛ ከማንጠብቃቸውም ሶርስ ቢሆን ለውጥ ሊመጣ እንደሚችል እነዚህ አይነት ሁኔታዎች ሲፈጠሩ እና ኦፖርቹኒቲ ሲፈጠሩ ደግሞ እነሱን ለመጠቀም እንደ ድርጅትም ይሁን እንደ ግለሰብም ይሁን እንደ ስኮላሪ ኦርጋናይዜሽን እንደ ሲቪክ ኦርጋናይዜሽን በአጠቃላይ ምድር ላይ ያለውን ነገር በደንብ እያነበብን ለዛ ተገቢ የሆኑ ነገሮችን በቅንነት ለማድረግ መዘጋጀት እና በዛ ዙሪያም ደግሞ ያለንበት ሁኔታ ነፃ ስለሆነ በዛ ዙሪያም የተለያየ ዲስከሽኖችን አድርጎ ለዚህ ውስጥ ለሚደረገው ሙቭመንት ግብአት የሚሆኑ ነገሮችንም አይ ቲንክ ፕሮዲስ የማድረግ ግዴታ ያለብን ይመስለኛል። ሁለተኛ ለውጡ የሚመጣው አሁን በዛኛው መንገድ ብቻ አይደለም፣ ሁላችን ልባችን እዛ ብቻ ማንጠልጠል የለብንም ብለናል። ሌሎች የሚደረጉ ሙቭመንቶች እንደ ባክአፕ ሙቭመንቶች እንደ ጋራንቲ ይህንን ሙቭመንት ወደ ፊት ብቻ እንዲሄድ ሊያደርግ የሚችል ነገርም በማገዙ ላይ አሁንም ኮሸስሊ በጥንቃቄ እንዲሰሩ የሚል እምነት አለኝ። በጣም ጀነራል ነው የሆነው። አቶ ያሬድ ጥበቡ ከዋሽንግተን ዲሲ፣ አቶ መስፍን ነጋሽ ከስዊድን፣ አቶ ገረሱ ቱፋ ከአምስተርዳም ኔዘርላንድስ፣ ሶስታችንም እጅግ በጣም አድርጌ ለመሰግናችሁ ወዳለሁ። ጊዜያችን ትንሽ ተራዝሟል፣ በጣም ይቅርታ ጠይቃለሁ። እንደዚሁ ኦንላይን ለምትከታተሉን ተመልካቾቻችን እጅግ በጣም አመሰግናለሁ። ኔክስት ሰንዴይ በሚመጣው እሁድ በሌላ ፕሮግራም እስክንገናኝ ድረስ ሰላም።